ከመምጣቱ በፊት ማንም ኃጢአትን ልጁ ኃጢአት የለብንም ምን ራሳችን እኛውም እውነት የለም በኃጢአታችን ብንናዘዝ ከአመፃ ሁሉ ሊያነጻን የታመነ ነው ብሎ ስለ ጌታ ተናገረ። የልጁ ኢየሱስ ክርስቶስ ደግሞ ከኃጢአት ሁሉ ያነጻል ተባለ። ሉክ ከኃጢአት ሁሉ ያነጻል፣ ኃጢአት የለብህም ካልክ ሐሰተኛል፣ ከተናዘዝክ ያነጻል አለ። ከዛ ልጆች ሆናችሁ ከኃጢአት ተጠንቀቋል፣ ኃጢአትን ብታደርጉ ግን አለ መልሶ ደግሞ ጠበቃ አለ። ስለ ጠበቃው ሲናገር ደግሞ ምን ብሎ ቢናገር ጥሩ ነው? ያም ለኃጢአታችን ማስተሰሪያ ለዓለም ሁሉ ኃጢአት ማስተሰሪያ ነው። አንዴ በመስቀል ላይ የቀረበው ደም ሕያው እንደመሆኑ የተነሳ ክርስቲያኖች በኃጢአት በሚወድቁበት ሰዓት ሁልጊዜ የሚነሱበት አገልግሎት ይሄ ክርስቶስ ዛሬም ላይ ባቀረበው ደም በኩል ሰዎችን ዳግመኛ ይቅርታ የሚሰጥበት እየተሰዋ ሳይሆን ሕያው ስለሆነ የሚሰጥበት ያንን ቤተክርስቲያን ጠበቃ ብላ ወይም ደግሞ ክርስቶስ ሁሌ ፈራጅ ዳኛ ብቻ ሳይሆን ለእኛ እንደ ጠበቃም ነው። የጠበቃነት ስራ የመከራከር ስራ ነው። ክርስቶስ የእኛን ሰውነት እንደመያዙ ከሳሽ እንኳን ቢኖር ድካም እንኳን ቢኖር የእኛን ሰውነት እንደመያዙ በበደላችን ሊራራልን የሚችል ሊቀ ካህናት ስለሆነ ያለው በአንድ አሳልፎ የሚሰጥ አይደለም። ሶ ሚኒ ጌም ምንድን ነው ማለት ነው? ንስሐ ስትገባ ስቲል ከደሙ ጋር ትገናኛለን እና ያ ደም በሰው ልጆች ስርየትን ይሰጣል። እኚህ ሁሉ ነገሮች ስጠቀልላቸው ምንጊዜም የሚገናኙት ከቤዛነት ጋርና ለኃጢአት ስርየት ከፈሰሰ ደም ጋር ነው። ሁሌ ደም አለ ካልከኝ ምን በምታወራኝ ስለ ቤዛነት ነው። ሁሌ ደም አለ ካልከኝ ከሞቱ ጋር ነው የምታወራኝ። ሁሌ ደም አለ ካልከኝ ስለ እርቅ ነው የምታወራኝ። ምክንያቱም ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን፣ ሚኒንግ በክርስቶስ ሞት ደሙ በመፍሰሱ ነው የታረቅነው። ሶ የክርስቶስ ከኃጢአት ማስተሰሪያ ጋር ያቀረበው ነገር እኔ ማምኖ ቤተክርስቲያን የምታምነው ደሙን ነው። ደሙ ደግሞ ምልጃ አይደለም። ምልጃ እንዳልኩት ቅድም በጸሎት መልክ ሊቀርብ ይችላል፣ በልመና መልክ ሊቀርብ ይችላል። በተለያየ አይነት መንገድ አንዱ ስለ አንዱ ወደ ይቅርታ ወደሚሰጠው አካል የሚደረግ ጸሎት በልመና መልክ የሚቀርብ ስለሆነ ያንን ለጌታ አልሰጠውም። ሶ ለእኔ ለኃጢአቴ የሆነው ነገር ምንድን ነው ካልክ ከመስቀል ላይ የፈሰሰ ደም ነው። መስቀል ላይ የፈሰሰ ደም ደግሞ ቤዛነት ነው። ቤዛነቴን ባገኘሁበት በክርስቶስ ደግሞ ሕያው ሆኛለሁ ነው የምለው። ስለዚህ ክርስቶስን አማላጅ አይደለም አሁን ላይ የማልልበት አንዴ ስለ ብዙዎቻችን የጸለያት ጸሎት አለች፣ ያቺ ሕያው ናት። ነገር ግን በዚህ ሰዓት ዳግመኛ አብን ይማልደው ዘንድ ስለኛ አይገባውም። ሁሉም በስልጣኑ ቃል አድርጎታል። በወድቅ መልሽ የሚያነሳኝ ደሙ ነው። ሶ ስቲል እየተገናኙ ያሉት ከጌታ ደም ጋር ነው እንጂ ወደ ሌላ አካል እየላከኝ አይደለም። በጌታ ደም ውስጥ ጌታ ይቅርታን በሚሰጥ ሰዓት ላይ ስላሴ በፈቃድ አንድ እንደመሆናቸው የወልድ ይቅርታ የአብም የመንፈስ ቅዱስም ይቅርታ ነው። ይህ ነው ደግሞ እንደ ስላሴ አማኝ ማኑ። አብም የታረቀን በደሙ በኩል ነው። መንፈስ ቅዱስም የታረቀን በደሙ በኩል ነው። ወልድም ያስታረቀን በደሙ፣ ተመልሶም የታረቀን በደሙ ነው። ሶ ሁሉም ነገር ያለው እዛ ደም ጋር ነው። ሶ ደሙ ቤዛነት ነው። ነው ይቆየ ማውራት ይቻላል። ኮመንት ማንንም ሚዩት እንዳታደርጉ አደራ። ሞዴሬተር ሚዩት የተደረገ ሰው ካገኘሁኝ ራሱን ሚዩት አደርጋለሁ። ከዚህ በኋላ ብሎክም መድረግ አይቻልም። ደሱና ጆ ከሁለት አንዳችሁ ደስ ይለኛል ብታወሩ። ጆንሰን ይቀጥል። ጆንሰን ቀጥል ወንድሜ። ሞዴሬተር ነህ ልደት፣ የስልጣንም ሹመት አግኝቻለሁ። ሰዎችን ማስገባት ትችላለን። በተለይ ወንድም ልደት ሰላም፣ እንዴት ነህ? ጥሩ ማብራሪያ ነው። ቅድም እኛ ብዙ በመከራከር ነው ይህንን ሀሳብ የተግባባንበት። የክርስቶስ ቤዛነት አንድ ጊዜ የቀረበ ነገር ግን እኔ አሁን ብትጠይቀኝ ኢየሩሳሌምን አላቃትም፣ ጎልጎታንም አላቀውም። የፕሌስ ደግሞ የታይም ርቀት አለ። ግን ኢየሱስ እንደሞተልኝ አምኜ ተቀብያለሁ። ይሄ የክርስቶስ ቤዞት ለእኔ ስርየት የሚሆነው በምን ሁኔታ ነው? ማለት በምን ሁኔታ ነው? ወይ ሌላ መካከለኛ ያስፈልገዋል? ያለውን ርቀታችንን ርቀታችንን የሚያጠብልን ኢየሱስ አሁን በአብ ቀኝ ነው ያለው ከቅዱሳን ጋራ። በታሪክ ውስጥም ከኔ ጋራ በጣም ተራርቀናል። ስለዚህ ያንን ስርየት እኔ እንዳገኝ የሚያደርገኝ ያለውን የታይም እና የፕሌስ ክፍተት የሚያጠብልኝ ምንድን ነው? በምንድን ነው እሱ ምህረቱን የማገኘው?
በምንድን የምታቀው ህዝቡ ኃጢአትን ሲያደርግ መስዋዕት ለካህኑ ያቀርባል ካህኑ ደግሞ ያንን ደም ይረጭበታል ጀስት በቃ ጊቭ ኤንድ ቴክ ነው ተሰጣለህ መስዋዕት መስዋዕቱ ይቀርብና ደም ላይ ይረጫል እና ይሄ አሁን ከክርስቶስ ደም ጋር የሚያገናኝ ሚስጥር ምንድን ነው የሚለው ነገር መታነሳልኝ ደስ ይለኛል ጥያቄ ግልጽ ከሆነ ኦኬ እሺ ያ ደም ምናልባት ሳውራ ሚስ ኢንተርፕሬት እንዳላደርግ ክርስቶስ ከዛሬ 2010 አካባቢ ነው በመስቀል ላይ አንድ ጊዜ ደሙን ያፈሰሰው እና እኔ ከዛ ጊዜ ጋር በቦታም በጊዜም ሩቅ ነኝ ስለዚህ ከዚህ አንፃር ያንን ደም ለኃጢአት ይቅርታ የፈሰሰውን ደም እንዴት ነው ማገኘው ነው አዎ በትክክል ኦኬ እኔ ምንድን ነው የሚጠበቀው ያንን ለማግኘት ከባቴ ቢል ግን ጌታ አንድን ደም ለዘላለም እንዳቀረበ ታምናለህ አይደል አንድን የኃጢአት ስርየት የሆነ ደም ወይም መስዋዕትን ያዞሮ ዞሮ ስጋው ነው መስዋዕት የሆነው አንዴ ለዘላለም እንዳቀረበው እንተማመናለን አንዴ ለዘላለም ነው ያቀረበው ስለዚህ አንዴ ለዘላለም ማቅረቡን ካመንን ትክክለኛ ጥያቄ ነው እንዴት ነው ያንደም ማገኘው ነው የቀረበው አንዴ ለዘላለም እና እንዴት ላገኘው እሱ ሰንት ጥያቄ ነው በጣም ሰንት ጥያቄ ነው ወደ ጌታ ትምህርት እንመለስ ጌታ ምንድነው ሲያደርገው የነበረው ትልቁ ነገር ምንድነው ሲያደርገው የነበረው ብለን ስንጠይቅ ክርስቶስ ልክ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ብለው ሲጠይቁት ብዙ መልሶች መለሱ ምታቁት ነው ጴጥሮስ ትክክለኛው መልስ ሲመልስ ልጆች ሊያናውጣት አይችልም ሶ ጌታ በምድር ላይ ድህነቱን በሚፈጽምበት ሰዓት ላይ በዋን ድህነቱን ዓለምን የሚያድንበት ነገር በሚያደርግ ራሱ ክርስቶስ ምን ሲያደርግ አይተናል ዮሐንስ ወንጌል 17:20 ላይ አንድ ሲያደርጋቸው አይተናል ያን አንድ ያደረጋቸው ደግሞ ሉቃስ መጨረሻ ላይ ደግሞ ኃይልን እስክትቀበሉ እናንተ በምን ቆዩ አላቸው በኢየሩሳሌም ቆዩ ስለዚህ ያ የ12ቱ ሐዋርያት ስብስብ ቤተክርስቲያን ነው እና ለዛ ቤተክርስቲያን ክርስቶስ የሚሰጠው ነገር እንመልከት ለዛ ደሙን በምን በኩል እንዴት እንደምናገኘው ክሊር ይሆነልን ይመጣል መጀመሪያ ማቴዎስ ወንጌል ፍሎም በደም ተከታተሉ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ክርስቶስ ከሞት ከተነሳ በኋላ ምንድነው ያላቸው ስልጣን በሰማይ በምድርም ተሰጥቶኛል ካለ በኋላ ምን ያለው ወደ ዓለም ሂዱ አህዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እቺ ወሳኝ ቃል ናት እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ከማ ከሐዋርያቱ ጋር ሐዋርያቱ በምን አገልግሎት ወንጌል በመስበክ የጌታ ደቀ መዝሙር እያጠመቁ የጌታ ደቀ መዝሙር በማድረግ ሥራ ላይ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ ሐዋርያቱ እንደምናውቀው በስጋ በእድሜ ገጥቷቸው ሄደዋል ጌታ ይህን ቃል ግን የተናገረው እስከ ምንድን ነው እስከ ዓለም ፍጻሜ ጌታ ይህንን ቃል ሲናገር እየተናገረ ያለው ያ ህብረት ቤተክርስቲያን ነው ስለዚህ ሐዋርያቱ ቢያልፉ ወደዛ ህብረት ግን በሐዋርያት ስብከት የመጡ ክርስቲያኖች ስላሉ ክርስትናው እየቀጠለ ነው የሚሄደው ስለዚህ ክርስቶስ ያንን ህብረት ፈጠረው እና በዛ ህብረት ውስጥ ክርስቶስ ምን አደረገ ማቴዎስ 26:26 ላይ ምንን ያላችሁ ሐዋርያቱ ጽዋውን አነሳ ባረከ ይህ ለኃጢአት ይቅርታ ለአዲስ ኪዳን የሚፈስ ደሜ ነው ሁላችሁ ከርሱ ጠጡ ከዛም ደግሞ ጥቂቷን አነሳና ጸሎት አደረገ ከዛም እንደ ያለችው አመሰገነ አክቹሊ አመሰገነ ሰጣቸው ይሄ ስለናንተ የሚቆረስ ስጋዬን ሁላችሁ ከዚህ ብሉ ብሎ ነገራቸው መንፈስ ቅዱስ ቅዱስ ቁርባን ማለት ለሐዋርያቱ ፈሶ ኤግዛክትሊ ያን ቅዱስ ቁርባን ማለት ነው ኤግዛክትሊ ያንን መታገኘው ቅዱስ ቁርባን ነው በቅዱስ ያው ደሙ ነው ቅዱስ ቁርባኑ ደሙ ነው ያንን መታገኘው ግን በሐዋርያት ቤተክርስቲያን ውስጥ ነው የሐዋርያት ቤተክርስቲያን ደግሞ ክርስቶስ በጴንጤ ሐዋርያት ሁሉ ልክ ጴጥሮስ የሰበከውን የመጀመሪያውን ስብከት ከሰበከና ካሳመናቸው በኋላ ያመጣቸው ወሬት ነው ወሬት ነው ወደዛ ህብረት እየተጨመሩት ያ ህብረት ክርስቶስ የመሰረተው ስለዚህ ኃጢአት የሚሰረየው በቅዱስ ቁርባን ነው ይያልከኝ ነው የኔ ትምህርት አይደለም ኃጢአት የሚሰረየው በቅዱስ ቁርባን ነው ይያልከኝ ነው የቅዱስ ቁርባን ነው ስለው የጌታ ስጋ ያልኩ ነው ባጭሩ ኦፍ ኮርስ አው ኃጢአት ስርየትን ይሰጣል ያው ኃጢአት ስርየት የቀረበው የጌታ ስጋ ስለሆነ እናሱን ግን በቤተክርስቲያን ውስጥ ነው የምታገኘው ደሙን እንዴት ላገኘው አይደል ያልከኝ እንዴ አንተ ደሙን እንዴት ላገኘው ያልከኝ ደሙን በቤተክርስቲያን ነው የምታገኘው
ያደም የሚገኝባት ቤተክርስቲያን ሐዋርያዊት መሆን አለባት የግድ አለስ ሐዋርያዊት ካልሆነችና ከክርስቶስ ጀምሮ የመጣች ካልሆነች ከመጣም ነው ኢንቪስ ይሄ ነው መልሴ ስለዚህ ኃጢያት አዎ እዚሁ ላይ ነው የምጠይቅህ ኃጢያቴ የሚሰረየው በቅዱስ ቁርባን ነው ማለት ነው ቅዱስ ቁርባን ማለት የጌታ ስጋና ደም ማለት ነው ብያን አስቀድሜ ኦፍ ኮርስ ይህ ለኃጢያት ይቅርታ የሚፈስ የምን ደሜ ነው አለ የሐዲስ ኪዳን ደሜ ነው ብሎ ይጠራል በዚህ ሊትራሊ ጌታ ይህ ለኃጢያት ይቅርታ ለሐዲስ ኪዳን ለኃጢያት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ለኃጢያት ይቅርታ የሚፈስ የሐዲስ ለኃጢያት ስርየት ይህን ውሰዱት ነው ያላቸው ማለት ይሄ ለኃጢያት የሚፈስ ደሜ ነው ካለ ስትወስደው እኮ ኦፍ ኮርስ ለኃጢያት ይቅርታ ነው የሚሆነው ማለት ያቂ ካለ በኋላ አይ አውሉን ተከተለን እንየዋ ለምን እንደው ሰዱት ያላቸው እሺ ላምበለ እሺ ማውጣት እንችላለን ማቴዎስ ወንጌል ብዙ ጊዜ ማውጣው ጥቅስ ስለሆነ ኢየሱስም እንጀራን አንስቶ ባረከ ከመጽሐፍ ቅዱስ ነው ያነበብከው ለማሳየት ያለ እሺ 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 ከስልክ ላይ ልትከታተልኝ ትችላለህ ማለት እንካልከኝ ኢየሱስም እንጀራን አንስቶ ባረከ እሺ ጆዘን ኢየሱስም እንጀራን አንስቶ ባረከ ቆረሰም ለደቀ መዛሙርቱም ሰጠና እንካችሁ ብሉ ይህ ስጋዬ ነው አለ በአራት ነጥብ ይዘጋዋል ከዛ ቀጠለ ጽዋንም ማለ ሁላችሁ ከእርሱ ጠጡ ስለ ብዙዎች ለነሱ ብቻ አይደለም ይያል ያለው ጌታ ስለ ብዙዎች ለኃጢያት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አላችሁ ስለዚህ ስለ ብዙዎች ጭራሽ ለነሱ ብቻ አይደለም ያደም ክርስቶስ ጠጡ ብሎ እየሰጣቸው ያለውን ያንን ጽዋ አመስግኑ ዝም ብሎ አይደለም አስይስጣቸው አመስግኑ ጠጡ ብሎ እየሰጣቸው ያንን ኦኬ እሺ ከዛ በኋላ ሌላ ሐሳብ ነው ያለው በየነው ምንድነው የሚለው ባባቴ መንግስት ነገር ግን እላችኋለሁ ባባቴ መንግስት ከእናንተ ጋር ከዚ ከወይን ፍሬ አጣ ታብታብ ብታረጉ እንዳይቋረጥ ተከትላ አዎ መጣለው አዎ መጣል ቀጥልሽ ኦኬ እሺ ታብታብ አድርጉ ፕሊስ ለይቅርታ ለኃጢያት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ካለ በኋላ በአራት ነጥብ ይዘጋዋል መጽሐፍ ቅዱሱ ቀጠላልና ከእናንተ ጋር ከዚ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ ጀምሩ በኋላ ወደ ደብረ ዘይት ወጡ በዚያም ኢየሱስ በዚያች ሌሊት ሁላችሁ በእኔ ተሰናከላላችሁ ረኛውን መመጣው ነው የመንጋውን በጎች ያለ ነው የሚከተለው ገባይ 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 ይሄ ቅዱስ ቁርባን ወይም የጌታ ስጋና ደም ኢየሱስ አንስቶ ጽዋውን መጽሐፍ ቅዱስ ስላል ያስቆ ነው ያስነበብኩ ለአዲስ ኪዳን የሚፈስ ደሜ ነው አዎ ለአዲስ ኪዳን የሚፈስ ደሜ ነው ብሎ ተናገረ ለኃጢአት ይቅርታ እና ይሄንን አሁን አዎ ስለኃጢአት ይቅርታ የሚፈስ ደሜ ነው ይሄንን ክፍል ምናልባት ኪሩቤል ብታወጣልኝ ላውጣልኝ ይችላል ሐዋርያ ጴጥሮስ ያነሳዋል አዎ ጴጥሮስ ያነሳዋል ምን ላይ ላውጣል የኪሩቤል ፖዝ ሆናል ነገር የለኝ ጴጥሮስ ያነሳዋል አይደል ይሄን ክፍል ሌላ ቦታ ላይ ጴጥሮስ ምን ላይ ስንት ላይ ጴጥሮስ አልኩ ጳውሎስ ያነሳዋል አሳምስ ያነሳው እሱ ነው እኔ ከጣይ ማሳበት ላይ ማነሳው እሱ ነው ባይዘ ይቅርታ ይቅርታ ለሱ ጋር ልሰድ አዎ ያወራን ያ ቆሮንቶስ ምዕራፍ 10 ቁጥር 14 ነው 14 ቆይ ከማንበብ በፊት እኛ እናውራ
አንተ ክፍሉን አውጣው እኔ ሶ ቆይ ቆይ አንዴ ይህንን ክፍል ኦኬ፣ ይህንን ክፍል ስትተረጉመው ሊትራል የኢየሱስ ደም እና ስጋ ነው ብለህ ነው የምታምነው? ቅዱስ ቁርባኑን ሊትራሊ ስትለኝ ትንሽ ምናልባት ቃሉን አስረዳኝ ለመልስ እንዲመች። ማለት ኢየሱስ አነሳና ይሄ ለኃጢአት ስርየት ጽዋውን ነው የሚል ጽዋውን አንስቶ ስለሚል ጽዋው ሊትራል የክርስቶስ ደም ነው ብለህ ነው የምታምነው? ልክ አሁን ለምሳሌ ይህንን ነገር እኔ እንደ ካቶሊካዊት ቤተክርስቲያን ትራንስብስታንሽሽን የሚለውን ትምህርት አላምንም። ይሄ ያለ አይደል ጽዋው፣ ለምሳሌ ይሄ ውሃ ነው አይደል የሚታየ ሰብስታንሱን ቀይሮ ምሳሌ ነው ኢኒሽል ኖ አይደለም። የኔን እምነት ለማስረዳት ያለ ካቶሊካውያን ለምሳሌ ትራንስብስታንሽሽን ወይም ደግሞ ፍጹም የሆነ መለወጥን ይቀበላሉ። ፎር ኤግዛምፕል አሁን ይሄ ውሃ ነው ስታይ ሜርሊ ውሃ ነው። ሰብስታንሱን አንተ እንደዛ ታለክ እኔ እንደዛ አላምንም። ልክ ይሄ ጌታ በቃና ዘገሊላ ምንድን ነው ማምኖ መሰለ እንደ ኦርቶዶክሳዊት ቤተክርስቲያን ፊንም ከፍቶ ደሙን ለመጠጣት ብቻ ነው። ደሜ ነው ስላለ ደሜ ነው ብዬ ነው ጠጣው። ለውጠኸዋል፣ እንደዚህ ሆኗል፣ ወደዚህ መጥቷል፣ ወደዚህ ሄዷል የሚል አይነት ምንም አይነት ካልኩሌሽን ውስጥ አልገባም። ጌታ የተናገረው ምንድን ነው? ይህ የአዲስ ኪዳን ደሜ ነው አለ ጌታ። ይሄ የአዲስ ኪዳን ደሜ ነው ብዬ እንደ ሐዋርያቱ አምኜ ነው የምጠጣው። ደምህ ነው ብዬ ልደት፣ አንድ ጥያቄ በዛም ልጠይቅህ። ለኃጢአት ስርየት ነው የምትጠጣው? እሺ፣ ለማልመለስ ለኃጢአት ስርየት ወይስ ለካሱ? አይ ኖ፣ እኔ ልጨርስ፣ እኔ ልጨርስ፣ እኔ ልጨርስ፣ እኔ ልጨርስ እና ከዛ በቀና ትጠይቀኛለህ። እሺ፣ ጠይቀኝ። ለኃጢአት ስርየት ነው ማለት ጆንሰን ማለት ኦፍ ኮርስ ዴፊኒት፣ ለኃጢአት ስርየት ነው የምትጠጣው? ለኃጢአት ስርየት ብቻ፣ ለኃጢአት ስርየት ነው ለመታሰብ አንድ ለኃጢአት ስርየት ሌላኛው ደግሞ ለምንድን ነው ጌታ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ስትመለከት ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወትና ትንሣኤ እንዲሰጠኝም ጭምር ነው። ኦኬ። እና ክርስቶስ በእኔ እኔም በክርስቶስ ውስጥ ለመኖር እንጂ ለኃጢአት ስርየት ብቻ አይደለም። ዮሐንስ 6 ላይ ያለውን አንስተ ማለት ነው። እሱም ዞሮ ዞሮ ስለ ጌታ ስለሆነ የሚናገረው ስለ ቅዱስ ቁርባን ነው የሚያወራው። እሱ ስለ ቅዱስ ቁርባን ነው የሚያወራው። ዮሐንስ 6 ያለምንም መጠራጠር ያ የሚያወራው ስለ ጌታ ስለ ኢየሱስ ክርስቶስ ስጋና ደግሞ ያ መጽሐፍ ቅዱሱ ይናገራል። በቤተክርስቲያን ውስጥ የመጡት አባቶቻችን ወደኋላ ሄደን ጥንታውያን አባቶቻችንን የእነሱን ትምህርታቸውን እንኳን ብንፈትሽ ያንን ክፍል ያብራሩበት አውግስቲንን ጨምሮ ከሱም ቀድሞ የነበሩት አባቶችን እንመለከት በቀጥታ ስለሚበላውና እናም ስለሚጠጣው ስለ ጌታ ስጋና ደግሞ የተናገሩት ሶኔ ያንን እቀበላለሁ። የአባቶችንና የመጽሐፍ ቅዱሱን ትምህርት አስማምቼው እቀበለዋለሁ። ጆዬ፣ ስለዚህ አሁን ቤተክርስቲያን ውስጥ ቅዱስ ቁርባን የሚወስዱ ሰዎች ኃጢአታቸው ተሰረዩላቸዋል፣ የማይወስዱ ደግሞ አልተሰረየላቸው። ኦፍኮርስ ኃጢአት እንዲሰረይልህ ከፈለክ ንስሐ ገብተህ ወደ ቅዱስ ቁርባኑ ምትሄድ ነው። ስለዚህ አሁን አይ ሁሉም እንደማይወስድ ስለማቅ ነው ይህንን ጥያቄ የምጠይቅህ። የሁልጊዜ ጩኸታችን ደግሞ ምንድነው? ሰው ነፃ ፍቃድ አለው። ማንኛውም ሰው ክርስቲያኑ እስከኖሩ ድረስ ነፃ ፍቃድ አለው። ጌታ ግን ምንጊዜም በቃሉ ያነቃሃል። ይሄ የወንጌል ቃል የሚሰበከው ሁልጊዜም ሰዎች አንደኛ ከኃጢአት እንዲርቁ እና በኃጢአት ውስጥ ከወደቁ ደግሞ ወደ ጌታ ደም እንዲቀርቡ እና ይቅርታን እንዲያገኙ ነው እንደ አጠቃላይ የወንጌሉ ዓላማ። ሰው ግን ሰዎች በሚሰበክላቸው ወንጌል አዎ ልባቸው ሳይጸና አምነው ካለመታዘዝ መንፈስ ወጥተው ወደ ጌታ መጥተው ኃጢአታቸውን ተናዘው የጌታ ስጋና ደም እስከተቀበሉ ድረስ እነዛ ሰዎች የምርም የኃጢአት ስርየትን ያገኛሉ። እነዛ ነው ማምነው። ቤተክርስቲያን የምታስተምረው የነዛ ነው። እሺ፣ ኪሩቤል ኦፍኮርስ በዛ ቆሮንቶስ ይነበብልኝ እና ከዛ አንድ ሌላ ጥቅስ አንስቼ ወደ ካሱ መልሳለሁ። ላምብል ቆሮንቶስ
ስለዚህ ወዳጆች ሆይ ይላል አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 ላይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ ልባሞች እንደመሆናችሁ ላለው በሚለው ነገር እናንተ ፍረዱ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን ለቀጥል ወይስ እሱን ጥቅስ አይደለም የፈለኩት ጽዋውንም አንስቶ በሁሉ ፊት 11 ላይ 11 ላይ ያለው እናንተ ፈልግ ስለናንተም ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና አለ ጳውሎስ ጌታ ኢየሱስ አልፎ በተሰጠባት በዚያች ለሊት እንጀራን አንስቶ አመሰገነ ቆርሶ ምንካቹ ብሎ ይህ ስለናንተ የሚሆን ስጋዬ ነው ይህንን ለመታሰቢያ አድርጉት አለ እንዲህም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው በጠጣችሁትም ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ልቀጥል ወይስ ይበቃል ስታየው ይህንን ክፍል ወይጌታን ስጋና ደም ከኃጢአት ስርየት ጋር አገናኝቶታል አዎ አም ትሩሺ አመሰግናለሁ ሲጀምር እየጠቀሰው ያለው ጌታ ለሐዋርያት ተላልፎ በሰጠባት አሁን ስንጀምር ለእናንተ ደግሞ አሳልፌ የሰጠሁትን አለ ማን ነው እንደዚህ ያለ የተናገረ ያለው ጳውሎስ እናንተ አሳልፌ የሰጠሁትን እኔ ከማ ተቀብያለሁ አለ በረም ፕሊስ ጥሩ የተያየን ስለሆነ ሁላችሁ አንድ ጊዜ ኮፒ ሊንኩን ተውት ታብ ማረጉን ተውትና ኮፒ ሊንኩን መጀመሪያ 2k አድርሱት እስኪ ቢያንስ 2k 5 ቢገባ አሪፍ ነው አቁሙና አሁን ሁላችሁም እንትኑን አድርጉት ኮፒ ሊንኳን ቀስት ምልክቷን የነካችሁ ኮፒ ሊንክ አድርጉ ቀስት ምልክቷን ኦኬ እሺ ተመልሻለሁ አንዴ 3k አስገባትና ከዛ በኋላ ወደ እኛ ያወራን እናንተ ደግሞ ታፕ ታረጋላችሁ 3k አስገቡት አንዴ ከስቷ ምልክት የነካችሁ ከስቷ ምልክት የነካችሁ ከስቷ ምልክት የነካችሁ ትንሽ ይቀር ከስቷ ምልክት የነካችሁ ከስቷ ምልክት የነካችሁ ትንሽ ይቀራችሁ አንድ ኬ ቻን ይቀርው ጎበዝ በቃ አሁን እኛ እናወራለን እናንተ ደግሞ ታፕ ታረጋላችሁ እስኪ መልካም ይሆናል ብዬ አስባለሁ እንቀጥል ጆ አዎ ስለ ኃጢአት ስርየት ነው የተናገረው ይያልከኝ ነው ይሄን ክፍል ያ ብያለሁ ከገለከለ ጀምሮ ላንሳው ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና አለ ጳውሎስ ለነሱ አሳልፎ የሰጠውን እኔ ከጌታ ተቀበልኩት ይያለ ነው በርግጥ ቅዱስ ጳውሎስ ከሐዋርያት ጋር ከጌታ አልተቀበለውም ይሄን ነገር አልተቀበለም አልነበረም በሰዓቱ አልተጠራምም ግን ምን ብሎ የተናገረ ነው ለእናንተ ደግሞ የሰጠሁትን እኔ ከጌታ ተቀብያለሁና ካለ በኋላ ጌታ ኢየሱስ አልፎ በተሰጠባት በዚያች ለሊት እንጀራን አንስቶ አመሰገነ ከምን ጋር ነው ያነሳት ያለው ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ያለውን ቃል ነው ጳውሎስ ደግሞ እየተናገረ ያለው ቀጠለና ምን አለ ለእናንተ የሚሆን ስጋዬ ይሄ ነው ለመታሰቢያ አድርጉት አለ እንዲህም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው አለ በደሜ የሚሆን አዲስ ኪዳን ነው በማም ይሆን በደም የሚሆን ደም ከተነሳ ምን ጊዜም የኃጢአት ስርየት አለ ደም ሳይፈስ ስርየት የለም ስለሚል ዕብራውያን ጌታ ይሄንን ቃል ጳውሎስ ኮት እያደረገ ያለው ሊትራሊ ከወንጌል ነው ምክንያቱም በዚያሽ ቀን ተሰብስቦ ጌታ ለሐዋርያቱ ለአዲስ ኪዳን የሚሆን ደግሞ በአዲስ ኪዳን ለኃጢአት ይቅርታ የሚፈስ ደሜ ነው ብሎ ጌታ ተናግሯል ከጌታ የተቀበልኩትን ተላልፎ በሚሰጥባት ያን ቀን ጌታ ጽዋን አነሳ እያለ የተናገረበት ቃል ጌታ በቃሉ ምን ብሎ ተናግሮ ነበር ለኃጢአት ይቅርታ የሚሆን የአዲስ ኪዳን ደሜ ይሄ ነው ብሎ ነው የሰጣቸው ያንን ጽዋ ሰጣቸው ከዚህ አንፃር ጳውሎስ ኮት እያደረገ ያለው እዚህ ጋርም ደግሞ እየተናገረ ያለው ከጌታም ተቀብያለሁ ያለው እያለ ያለው ነገር ከዛ የወሰደው ስለሆነ ያን ደግሞ ጌታ አስቀድሞ በአዲስ ኪዳን የሚሆን ለኃጢአት መምታት አለበት ንስሐ ማለትም እዚህ ባዶ ወረቀት ላይ ኃጢአትን ትናዘዛለህ
ስለዚህ ማህተም ወይ ደግሞ ስርየቱን የምታገኘው ልክ ቅዱስ ቁርባኑ ስትቀበል ልክ ይሄ ደብዳቤ ኦሪጂናል ሆኖ በየትኛው መስሪያ ቤት ብትሄድ ተቀበሉ ሊያስተናግዱ የሚችለው የመስሪያ ቤቱን የስራ አስኪያጁ ፊርማ እና የመስሪያ ቤቱ ማህተም ሲኖረው እንደሆነ ሁሉ ቅዱስ ቁርባንም ማለት ኃጢአትን ትናዘዛለህ የኃጢአት ስርየቱን ደግሞ የሚሰጥ ነው ነው ማለት ነው ያ ደም ነው ያ ደም ማህተም ነው ማለት ነው ለኃጢአት ስርየት ማረጋገጫ ስርየቱን የሚሰጠው ደሙ ስለሆነ አንተ ትናዘዛለህ ስርየቱን የሚሰጥ ደም ነው አንተ ትናዘዛለህ ስርየቱን የሚሰጥ ደም ነው ስለዚህ ወደ ቅዱስ ቁርባኑ የምትደርሰው ከምን በኋላ ነው ማለት ነው ኃጢአትን ከተናዘዝክ በኋላ ነው ወደ ቅዱስ ቁርባኑ የምትደርሰው ሶ ወንድሜ ጥያቄ ከሆነ ይሄ ነው ተጠቅስኩት የመጽሐፍ ቅዱስ ጥቅስ አለ ምን የሚል ነው እሱ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ ልጆች ኃጢአት የለብንም ምን ራሳችንን እናስታለን በኃጢአታችን ግን አለ ብንናዘዝ ሚኒንግ ኮንፌስ ብናደርግ ታች ኮንፌስ ታደርጋለህ ኮንፌስ ካደረክ በኋላ በቃ ዳንክ ማለት አይደለም ደሙ ነው ስቲል የሚያደርገው እኛ ጋር አይ ቲንክ ማየው ልጅነት በእኛና በእናንተ በኩል ወንድሞቼ እኛ ጋር ብለዱ ኢዝ ቪዚብል እና ቀጥታ ግንኙነት አለን ኢንቪዚብል አይደለም ብለዱ ደም አለ እንላለን የሚያድነውን ደም እንበላለን ስጋ አለ እንላለን የሚያድነውን ስጋ እንበላለን የምርም እንበላለን ጀስት ደም አለ ብቻ ብለን በማመን ብቻ አይደለም ምን ቆመው በእምነት ያንን ደም እንወስዳለን ሶኛ ጋር ቪዚብል የሆነ ነገር አለ ማለት ነው ጀስት ደም ብቻ ብለን በቃላችን ተናግረን በቃ ያ ደም ነው ብለን የሆነ ደም እንላለን ግን ምን አይሆን ማለት ደም የለም ስጋ እንላለን ግን ምን ምን እናየው ስጋ ሳይ እንደዛ አይነት ነገር አይደለም እኛ ጋር ደሙ ስንል ያ ደም ኦፍ ኮርስ አለ መባከላችን በቤተክርስቲያናችን ውስጥ አለ እንጠጣዋለን ስጋው ስንል ኦፍ ኮርስ ያ ደም በቤተክርስቲያናችን አለ ያን ስጋ እንበላዋለን ሶ ቪዚብል የሆነ ነገር አለ በቤተክርስቲያናችን ውስጥ እኛ ጋር ቪዚብል የሆነ ነገር አለ ታፋው ያነጻዋለን እኛም ጋር አለ ያለ ነው ጆን ሰባ አይደለም አይቹ ኮንቱን አይቻለሁ ትላለህ ወደ ቀጣይ ጥያቄ ከጆ የተለየ ሐሳብ አይደለም ምናልባት ጆ ቀደም መታሰቢያን ለመታሰቢያነት የሚለውን ወደ ጳውሎስ መልእክት ነው ሄደው ግን እዚሁ ወንጌላት ውስጥ የሉቃስ ወንጌል ምዕራፍ 22 ላይ አለ ምዕራፍ 22 ማርቆስ ላይ ማለት ቁጥር 14 ላይ አለ ያ አሉ ግን ኖርማሊ ሲኖፕቲክ ጋስፕል ስለሆነ እይታቸው የተለያየ ስለሆነ ማለት ነው 22 ላይ ምንድነው የሚለው ላይክ ጽዋውንም ተቀበለ አመስግኖም ይሄን እንካቹ በመካከላቹ ተካፈሉት እላቻለሁና የእግዚአብሔር መንግስት እስከተመጣ ድረስ ካሁን ጀምሮ ኦኬ ከላይ ጀምሮ ያለውና አንብብ ከመከራይ በፊት ከናንተ ጋር ይሄን ፋሲካ ለበላ እጅግ እመኝ ነበር እላቻለሁ በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው ጽዋንም ተቀብሎ አመስግኖም ይሄን እንካቹ በመካከላቹም ተካፈሉት እላቻለሁና የእግዚአብሔር መንግስት እስክትመጣ ድረስ ካሁን ጀምሮ ከወይን ፍሬ አልጠጣም አለ እንጀራንም አንስቶ አመሰገነ ቁርሱም ሰጣቸው ስለናንተ የሚሰጠው ስጋዬ ይሄ ነው ይሄን ለመታሰቢያዬ አድርጉት አላቸው ይላል አይ ቲንክ እዚህ ፓርት ላይ እንደሚገባኝ ከሆነ የሚቆርሰው ህብስትና የሚጸጠው ጽዋ የሚወክለው ነገር አለ አይደል ጽዋው ደሙን ነው የሚወክለው ህብስቱ ደግሞ ስጋውን ነው የሚያወራው ይሄ ደግሞ ይሆነ ያለው ከኢየሱስ ክርስቶስ ከመሰቀሉና መከራ ከመድረሱ በፊት ነው ከሱ ላይ መከራን ከመስተናገድ በፊት ነው ማለት ነው እና ይሄንን አሁን ቅዱስ ቁርባንን መውሰድና የኃጢአት ስርየት መጽሐፍ ቅዱስ ላይ በመንድን ነው የሚገናኙት እስኪ ይሄንን አሶሺየት አድርገበት ነግረኝ ኦኬ ካስ ይሄ መጽሐፍ ቅዱስ ላይ ጌታ ስጋዬ ብሎ የጠራው ከስጋው ውጪ ሌላ ነገር አለ? ይሄ ስጋዬ ነው ብሎ የተናገረው ከስጋው ውጪ የለም ያ በጣም ጥሩ ቴንክ ዩ ካሲ ሶ ምን ወደው ጌታ ኢየሱስ ክርስቶስ ከስጋው ውጪ ስጋዬ ብሎ ሌላ የጠራው ነገር ከሌለ ስለዚህ ስጋዬ ሲል ክርስቶስ ለስጋው ነው የሚያወራው ማለት ነው ቀደም ይያልክ ያለው ይሄን ምሳሌ አክቹዋል ስጋ እንዳለ ወደ ታምናለህ አክቹዋል እንዳለ ለሆነ ታያመጣው ምሳሌ ቆይ ኖ ቆይ ክርስቶስ ከስጋው ውጪ ስጋዬ የጠራው ነገር የለም ሆነ ለጊዜ ለስተ ወይ ወደ ሐሳቤ ልግባ ኦኬ ወደ ሐሳቤ ልግባ ስለዚህ አሁን ካሽሽን ስጠይቀ
ክርስቶስ ስጋዬ ብሎ ከስጋው ውጪ ሌላ የጠራው ነገር አለ ወይ ስል የለም ያልከኝ ጌታ ግን ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ያንን እንጀራ ስጋዬ ነው ብሎ ጠርቶታል። ስጋዬ ነው ያለው እና ማንበብ ይቻላል አውጥቶ ቀደመ ማንበብ ነበረ። እንጀራንም አነሳ ባረከ፣ ይህ ስጋዬ ነው አለ። ስጋዬ ነው አለ፣ ሁላችሁ ከእርሱ ብሉ። ስለዚህ ያንን ያነሳውን እንጀራ ክርስቶስ ስጋዬ ነው ብሎ ጠርቶታል። ስለዚህ ስጋዬ ነው ብሎ ከጠራው ያ ስጋው ነው ማለት ነው። ክርስቶስ ከጠራው አንተ ስጋው አይደለም ልትልበት የምትችልበት ምን አይነት መጽሐፍ ቅዱሳዊ ግራውንድ ኖሮ ነው? ክርስቶስ ከስጋው ውጪ ስጋዬ ነው ብሎ ሌላ የጠራው ነገር የለም ወይ ስለ የለም ማለት አንስቶ የሚያወራቸው ምሳሌዎች አሉ፣ ፓራብልስ አሉ። ማለት ስጋዬን ካልበላችሁ ደሜን ካልጠጣችሁ እያለ የሚናገረው ፓርት አለ እኮ። ግን ይሄ ክፍል ላይ ስጋዬ ነው ብሏል አላለም? አይ ስጋዬን ካልበላችሁ ደሜን ካልጠጣችሁ የሚለው ፓርት ስጋውን ስለመብላት ነው፣ ስጋውን ስለመጠጣት፣ ደሙን ስለመጠጣት ነው እያወራ ያለው። ከሱ ውጭ ስለምንም ሊሆን አይችልም። ስለዚህ እዚህ ጋር እንመለስና ልጠይቅህ። አክቹዋል ስጋውና አክቹዋል ደሙ እንዳልሆነ ታውቃለህ። ቅድም ስነግር ምንድን ያልኩ ቅድም ስነግር ላይ ያለውን ሀሳብ ነው። ሶ መጽሐፍ ቅዱሱ ምን ብሎ ነው የተናገረው? ሲበሉም እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጠና ምን አላችሁ ነው የሚለው። እንካችሁ ግን ይህ ኮሜዲያን ሚዩት አርግልና እንዴ ኦኬ። ስለዚህ ትልቁ የኔ ጥያቄ ምን መሰለ፣ ወደ አንተ መልስ፣ ቅዱስ ቁርባን እንዴት ለኃጢአት ስርየት ይሆናል አይሆንም ለሚለው ትልቁ መጽሐፍ ቅዱስ መጽሐፍ ቅዱስ ከጆጋ በነበረው መንፈስ ነው ከአንተ ጋር መቀጠል ያለብን። ስለዚህ ጌታ ምንድን ነው ያለው? እንጀራንም አንስቶ ባረከ አለ። እንጀራንም አንስቶ ባረከ ቆርሶም አለ። ምን አልከኝ? እንደገና አልሰማኸኝም። ኦኬ እሺ፣ አንዴ ከኔ ጋር ሁን አንዴ። እሺ ኢየሱስ ይላል እንጀራን አንስቶ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ምኑ ነው ስጋዬ ነው ያለው? ካስሽውን ነው ህብስቱን ነው እንጀራውን ነው አለ። ስጋዬ ነው ያለው እንጀራው ህብስት። እሺ ያው ነው አይደለ እንጀራው እኔ ደግሞ ጠይቀሃል። ገብቶኛል አይደለም? እንደዚህ የምጠይቅህ የኔን ጥያቄ ሳይሆን እዚህ መጽሐፍ ላይ ያለውን የተነበረውን እንጀራ ስጋዬ ብሎ ጠርቶታል ነው። እኛ አይደለም አስዩም አድርገህ እየመለስክልኝ ነው። በአንተ በኩል ትርጓሜ እየመጣ አንዳችም ነገር ነው ለቃል ነው። እኔም አንተም ትርጓሜ ጭምር ስተሃል። አሁን ለምሳሌ ይሄ ይሄ ጽዋ ስለ እናንተ የሚፈስ ደሜ ነው፣ ይሄ ስጋ ደግሞ ስለ እናንተ ታልፎ የሚሰጥ ስጋ ነው ሲል ትርጓሜውን እኮ አምጣልኝ። ትርጓሜ ለምሳሌ እኛ ኃጢአት የሚፈሰውን ደም ነው እያወራ ያለው አለ። እሺ ቆይ ካስሽ፣ አንድ ጥያቄ ብቻ እዚሁ ጋር ወደ መልሴ ከመሄዴ በፊት ለመታሰቢያ ነው የምትለው የጌታን ስጋ ነው አይደል? አንተ ለመታሰቢያ የምትለው መታሰቢያ ነው እያልክ ያለው የጌታን ስጋ ነው አይደል? እና የጌታን ደም ነው መታሰቢያ እያልክ ያለው አይደል? ኦፍኮርስ። በጣም ጥሩ። ስለዚህ አንተ እንኳን መታሰቢያ እያልክ ያለው የጌታን ስጋ እና ደም እስከሆነ ድረስ ታዲያ ይሄ እንጀራ ክርስቶስ ስጋዬ ብሎ ጠርቶታል። እኔና በአንተ መካከል ላይ ከሆን እያከራከረን ያለው ነገር ሁለታችንም አምነናል አለ አምነናል ሁለታችን እኮ ለምን አምነናል። ኦፍኮርስ ትልቁ ፖይንታችን ለምን አለው ጋር እንደርስበታለን። ግን ነው ነው ያ እንጀራ የክርስቶስ ስጋ ተብሎ ተጠርቷል አልተጠራም? እሺ ተጠርቷል። በአንተ አተረጓጎም ተጠርቷል። ይሄድ አረ በእኔ አተረጓጎም አይደለም። ጌታ ነው ስጋዬ ነው ብሎ የሰጣቸው ካስሼ ምንድን ያላቸው ጌታ እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጠን እንካችሁ ብሉ ይህ ስጋዬ ነው አለ። ምን ነው ባርኮ ቆርሶ ስጋዬ ነው ብሎ የሰጣቸው ካስሽ እንጀራውን አይደል እንዴ? አዎ ሜኒ ለመታሰቢያ የምትለውን
براسا كهيد لما تاسعي مطلون بين كريستوس يعني من بلو ستو تالا يه سغاين وبلو ستو اتشوال اني تلقو ستيك مارغو بوينت هينو سو جيتا يعني ننجرا سغاي بلو ترتو تا انا يعني ننجرا جيتا سغاي بلو كترو سغاي بلو كترو of course يا يه كريستوس سغانو نا يه كريستوس سغانو لحاتي اتي كرتا من بلو اللو تا قرصو اللو يالكو يالو السون دمو ليلا روك بوتا سانيت روك بوتا سانيت زيو كفلاي ምንድን ያላቸው ጸዋውን ማንስቶ አመስግኖ ሰጣቸው እንዲህም አለ ሁላችሁ ከእርሱ ጠጡ ስለብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው አለ ስለብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ብሎ እየተናገረ ያለው ክርስቶስ ጸዋውን ነው ሌላ ነገር ምንም አላነሳ ባርኮ አመስግኖ አም ሶሪ እዚህ ላይ የሚለው አመስግኖ ነው አመስግኖ የሰጣቸውን ያንን ጸዋ ነው ክርስቶስ ምን ብሎ እየተናገረ ያለው ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ያለው ይሄ ነው ስለዚህ ጌታ ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ያለውን ያንን ጸዋው ነው ኦፍ ኮርስ እኔም ስቀበለው ለኃጢአት ይቅርታ ያፈሰስከው የሐዲስ ኪዳን ደሜ ነው ስለብዙዎች ነው ጥራሽ የሚለው ከዛ አንጻር ለመታሰቢያ አድርጉት የሚለውን እንዴት ነው የምታረጋግጠው መታሰቢያ ኦ ኦኬ እሺ እሱ ነገር ቀደም ያብራራው መስሎኝ ነበር ቴንክ ዩ በደጋሚ ላብራራው ጌታ ስጋዬ ነው ብሎታል እሱን ከተስማማን ትልቁ ፖይንት ባይዜ እሱ ነው ስጋዬ ነው ካለው ኦፍ ኮርስ ስጋ ነው ደምን ደሜ ነው ካለ ደሜ ነው አሁን መታሰቢያ ጋር እንምጣ መታሰቢያ ያለው ክርስቶስ በቀጥታ መታሰቢያ ስጋው ቀጥታ መታሰቢያ ሆኖ ነው ወይንስ ይሄንን ለመታሰቢያ ያደርጉት ምንም ነው ለመታሰቢያ ያደርጉት ይላል ቀጥታ ስጋው መታሰቢያ ነው መጽሐፍ ቅዱስ ላይ ነገርሽ በታሪክ አንድም ቦታ የለም ያ ስጋ መታሰቢያ ነው አይልም መጽሐፍ ቅዱስ ላይ ያን ስጋ ስጋው ቀጥታ ያ ስጋ መታሰቢያ ነው ይሄ ስጋዬን ያልኳችሁ መታሰቢያ ነው በታሪክ መጽሐፍ ቅዱስ ላይ የሚለው ግን በተቃራኒው ግን ምንድነው ያንን ለበላችሁ ጊዜ በጠጣችሁ እንዳለ ያንን ለመታሰቢያዬ አድርጉት ምን ነው ለመታሰቢያ ያድርጉት ይያለ ያለው ስጋውን ለመታሰቢያ ያድርጉት እንጂ ስጋው መታሰቢያ ነውና ስጋውን ለመታሰቢያ ያድርጉት ማከረ ያለው ለመታሰቢያ ምን ነው ምንድነው ነው ለመልስ ሳይት ሰማኛ ካስሽ ለመልስልሽ ኦኬ እሺ ለመልስልኝ አንድ ያስጨርሰኝ ለመልስልኝ ስለዚህ ጌታ መታሰቢያ የምትለው ቃል ምን ጊዜ የምትመጣ ነው ነገር አለ መታሰቡ ምን ነው ስጋው ምን ብለ ነው መታሰቡ ነው ስጋው እሰ ኮሞሬሽን አዎ ምን መታሰቡ ነገር ሊኖር ይገባል ያ መታሰቡ ነገር ምንድነው ስለኛ ምን ስለኛ የፈሰሰውን ደም ስለኛ የተሰቃየውን የክርስቶስን ስጋ ነው መታሰቡ ያ ስለዚህ ያንን በበላ ኦኬ ቴንክ ዩ ስለዚህ ያንን በጠጣ ጊዜ ለካንዲያ ቆሮንቶስ 11 ላይ እንደነገረ በበላና በጠጣ ጊዜ ምኑን ታስባለህ ነው ባጭሩ ሞቱና ትንሳኤን ታስተውሳለህ ነው ስለዚህ መታሰቢያው በቀጥታ እየተያያዘ ያለው ከክርስቶስ ምንና ምን ጋር ነው ከኃጢአት ስርየት ጋር ምን ያገናኘዋል አይደለም ካስሽ የጠየቀው ያለው እሱን አይደለም መታሰቢያ የሚለው ነገር የተሳሰረው ከምኑ ጋር ነው ከሞቱ ጋር ነው አይደል ለኔ አንድ ኮኔ እኔ ማውራውን አልተማኝም አንተ ያንተን ሳይድ እንትን ነው ቴዎሎጂ ብቻ ነው እየነገርከኝ ያለው አይደለም አስማኛኝ እኔ ምን ሰማኝ ካስሽ ሰምቼ ነው ቀይ ጥሩ ነው ያወራን ያለ ነው ካስሽ እየተነጋገርን ያለው ነገር መታሰቢያ የሚለው ቃል ጋር ነው ያለ ነው ሶ ስለመታሰቢያው ስናወራ ምን ያወራን ነው እኔ ምን አልኩ መታሰቢያ ያለው ቀጥታ ይሄ ስጋ መታሰቢያ ነው ብሏል ለሚተናገረው ለመታሰቢያ ያድርጉት ምን ስጋውን አስቀድሞ ስጋዬ ነው ያለውን ግን ለመታሰቢያ ያድርጉታል ኦኬ እሺ መታሰቢያ ከሆነ የሆነ መታሰቡ ነገር አለ ያ ምንድነው መታሰቡ ስለ ጳውሎስ እንደመለሰልህ ከሱ ውጪ ልትነስል ያችል ሞቱን ነው መታሰባል መታሰቢያ የሚለው ከምን ጋር ነው የተሳሰረው ስለ ከምን ጋር ነው መልስ ሊሆን የሚገባው ወይ የሆነ ነገር ታነሳል ይችላል ከመጽሐፍ ቅዱስ አንጻር ግን መታሰቢያ ብሎ እየተናገረ ያለው ግን ሞቱን ሶስን ያንን ስጋዬ ብሎ የጠራውን ነገር በበላህና በጠጣ ሰዓት ላይ ዝም ብለህ አይደለም የምትበለው የምትጠጣው ሞቱን ታስባለህ ስለዚህ መታሰቢያ የሚለው ነገር የሚሄደው ከሞቱ ጋር ነው ይላል ያለውት እንጂ መታሰቢያ ስላለ ከድህነት ይለየዋል ማለት ወይም ደግሞ ለድህነት ለኃጢአት ስርየት አይሆንም ማለት አይደለም ነው ጥቅሱ ዴፊኒሽን ልንገርህና ከዛ እንበለኝ አንደኛው ኢንፎታዝ ነው ተሰጠ ያለው ለሐዋርያት እ ከራስ የሰጠው ነገር አይደለም ለሐዋርያት ነገር ነው ያብራራው ለሐዋርያት ነው መጀመሪያ ኦሪጅናል የተሰጣቸው መጀመሪያ የተሰጠው ለነሱ ነው ተስማማለህ ይሄንን ይሄም ደግሞ ከሞቱ በፊት ነው ከክርስቶስ ሞት በፊት ነው የሚፈስ ነው ብሎ ነው የተናገረው በዛን ሰዓት ሲናገር ጌታ እንጂ ፈስዋል ሊታለ አላለም ከሞቱ በፊት ስላለው ነገር ነው ያወራ ያለው አይደል ክርስቶስ ካልፎ ከመስጠቱ በፊት ስላለው ጉዳይ ነው ስለሚሆነው አው
ኦኬ ይያወራ ያለው ስለዚህ ሐዋርያትም ይሁን ከዛ በኋላ በመጥቶ በኩል ያሉ ቅዱሳን የዳኑ ሁሉ የክርስቶስን ሞትና ትንሳኤ እንዲያስታውሱ የተሰጠ መጽሐፍ ቅዱሳዊ ተዛዝ ነው። ምን ነው የሚያስታውሱት? ሞትና ትንሳኤ ሞት ምንን ሲበሉ ነው የሚያስታውሱት? ጥያቄ ይቀርታል። እያልኩ ያለው መጽሐፍ ቅዱስ ለመታሰቢያ አድርጉት ስለሚል ስፔሲፊካሊ ስለ ክርስቶስ ሞትና ትንሳኤ መታሰቢያነት እንድናውለው ነው። ሶሪ በጣም ሳይዘጋ ቢል አስተካክል ቢል ሶሪ እሺ ዲስትራክት አድርጌ ያለው ቀጥላ ሶሪ። ስለዚህ አሁን እያወራን ያለነው ስፔሲፊካሊ ኮሞሞሬሽን ነው ስለማስታወስ ወይም ኢየሱስ ክርስቶስ ልክ ስለ ሞቱና ስለ ትንሳኤው ሊያወራ ሲፈልግ እንዲያስታውሱት እየፈለገ ያለ ትዕዛዝም ነው እየሰጣቸው ያለ። ጥያቄው ምንድን ነው የሚያስታውሱት ነው? ጥያቄው ምንድን ነው የሚያስታውሱት ነው? እኔ ስማኛው ሰማሁ እኮ አንተን ዴፊኒሽን ሰማሁ እኮ እኔ ሰማሁ። ቀጥል ማለት እንትን ነው ማለት የተወሰነ እኮ አንተ ትክክል የሆነ ቅድም የተናገርከው ነገር አለ። አሁን የቱ ጋር መሰለህ የሚመጣው? ልክ ቅዱስ ቁርባኑ ጋር ስትደርስ ስለ አንድ ደብዳቤ ቅድም ለኪሩቤል ያነሳው ደብዳቤ አለ። አንድ ሰው ደብዳቤ ሰጥቷል፣ ደን ማተም ሲደረግበት ማለት እንትን ሆኗል ማለት ነው፣ ሌጋላይዝድ ሆኗል እያልከኝ ነው በዚህ አካሄድ ማለት ነው። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን በንስሐም ይሁን በምንም ተቀብሎ ከመጣ በኋላ ማድረግ ያለበት ልክ እንትን ለማለት ሌጋላይዝ ለማድረግ ያ ማተም መቀመጥ አለበት። እንትን ነው ያቀረብከው አናሎጂ ቅድምሱ የጠየቀኝን ጥያቄ ቅድምሱ ለጠየቀኝ ጥያቄ ንስሐ ገብተን ያን ነገር የምናደርገው ማለት በቀጥታ ከኃጢአት ስርየት ጋር ይገናኛል የሚል የቱ ጋ ነው ያለው? ቅዱስ ቁርባን ከኃጢአት ጋር ይገናኛል የሚል ቀጥታ የሆነ ትርጉም ቀጥታ ከመጽሐፍ ቅዱስ ንገረኝ። ቀጥታ ትቀበላለህ? ካሳየው አሳየኝ። ትቀበላለህ? በጣም ሽ ቴንክዩ። ማን ላይ እንዳትገባብኝ እሺ፣ ለአንብብልህ ለኃጢአት ይቅርታን ያልከኛል ከኃጢአት ስርየት ጋር ቴንኪዩሽ። ማቴዎስ ወንጌል ምዕራፍ 26 ላይ ዘውን ሄድልህ፣ ይህ ስጋዬ ነው አለ፣ ጽዋውንም አንስቶ አመስግኖ ሰጣቸው። ልብ ብሎ አዳምጤ፣ ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ አለ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ሁላችሁ ከእርሱ ጠጡ ብሎ የሰጣቸው ያለውን ያንን ጽዋ ጌታ ምን ብሎ ተናገረው? ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ስለዚህ ያንን ጽዋ ደሜን ያለውን ያንን ጽዋ ከኃጢአት ስርየት ጋር አገናኝቶታል። ለጥያቄ መልሴው አልተገናኝ። እስቲ ለአንተ ዴፊኒሽኑን የወሰድከው ወደ ራስ ወደ ተፈለግከው ነው የተረጎምከው? እኔ አልወሰድኩትም፣ በቀጥታ ነው ያነበብኩልህ። ከራሴ አንዳች ነገር አልጨመርኩም። አነበብኩልህ፣ ያነበብኩት መልስ ነው ለአንተ። አልጨመርኩም። አብራራው ካልከኝም አብራራዋለሁ ከነጭራሹ። አላብራራሁትም። እኔ ቃሉ ግን ምን አለ? ጽዋውን አንስቶ አመስግኖ ሰጣቸው፣ ሁላችሁ ከእርሱ ጠጡ፣ ይህ ለኃጢአት ይቅርታ የሚሆን የአዲስ ኪዳን ደሜ ነው አለ። ምኑን ነው ለኃጢአት ይቅርታ የሰጣቸው? ለኃጢአት ይቅርታ የሚሆን የአዲስ ኪዳን ደሜ ነው አለ። ስለዚህ ያ ለኃጢአት ይቅርታ የሚሆን የአዲስ ኪዳን ደሜ ነው አለ የሚፈሰው ብሎ ነው እዚህ ጋር እየተናገረ ያለ፣ ስለ ብዙዎች ነው ብሎ እየተናገረ ያለ። ስለዚህ የሰጣቸውን ያን ጽዋ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው ካለ ጌታን የማልቀበልበት አንዳችን ምንም አይነት ምክንያት አይኖረኝም። እንደሱ ነው የምቀበለው ማለት ነው። ደሙ ላይ ያለ የጠየኩትን ጥያቄ መልስልኝ እባክህ። ልደት ስልክ እያስቸገረው ነው የወጣው። እንደገና ተደዋውለን ነው ሀሳብ ስልክ ሊዘጋበት ስለሆነ ሀሳቡን ጨርሶ ቶሎ ሊወጣ ነው። እሱ ጆንሰንን ሸኝልኝ፣ ጆንሰንን ሸኝልኝና የምታስገባው ሰው ካለ ደግሞ አስገባ። ጥያቄን እንደገና ለአንሳው አጠር አድርጌ ጆንሰንዬ፣ ቅድም አያረለ ተረዳኸኝ? እንዳጠይቀኝ ፈልጌ ሳይሆን ተጠለፍክብኝ መለስል ያልኩ እንደዚህ አይለዚሁ እንጂ አንተ እንዳታወራ ፈልጌ እንዳልሆነ ለዚሁ እንድታውቀው ነው። ደግሞ የመጀመሪያውን ጥያቄውን ብቻ ክሊር ሊያስቀምጥልኝ ሶዛት በምትሰጠኝ ደቂቃ መልስላል። ሁለት ደቂቃም ሶስት ደቂቃም ከሰጠኝ ፋይን ፎር ምንም ችግር የለው። ሁለት ጥያቄ ነው የጠየቅኩ። የመጀመሪያው ጥያቄ የጠየቅኩ ከቅዱስ ቁርባን ከመውሰድ በፊት ንስሐ እንደምትገባ ነግረህናል። ስርየት ከሌለ ከቅዱስ ቁርባን ውጭ ለምን ንስሐ ገባህ ወይ ለምን ትገባለህ ነው። ሁለተኛው ጥያቄ ልመልሳት። ስለዚህ ወንድማችን ጆ እየጠየቀ ያለው ምንድን ነው? የኃጢአት ስርየት ያለው ከቁርባኑ ጋር ከሆነ ንስሐ መግባት ለምን አስፈለገ ነው አይደለ? ወይም ደግሞ ኦኬ፣ በጣም ጥሩ። ንስሐ መግባት ማለት ምንድን ነው? ንስሐ መግባት ቅድም ተናገ መናዘዝ ማለት ነው። ንስሐ መግባት ማለት መናዘዝ ማለት ነው። እና
የምትናዘዘው ደግሞ የሰራኸውን ነገር ነው። ያጠፋውን የበደልከውን ጌታን የበደልከውን ነገር ትናዘዛለህ። ዮሐንስ ስጠኝ ይገባኛል። ጥቅሙ ምንድን ነው? በቃ ንስሐ ማለት ኃጢአትን መናዘዝ ነው። ኃጢአትን ተናዘነው ኃጢአትን ሊያነጻልህ ወደሚችለው ወደ ደሙ የምትሄደው ነው መልስ። ቅድም ምናልባት ለነሱ የሆነ ግራፊካል በሆነ ነገር ሳስረዳቸው ነበር። አንድ ደብዳቤ ላይ የሆነ ጽሑፍ ብትጽፍ ያ ደብዳቤ ኦሪጂናል መሆኑ ልክ መሆኑ አለመሆኑን የሚያረጋግጠው ስለዚህ መጽሐፍ ብቻ አይደለም ማህተም ሲኖር ነው። ሶ ቁርባኑ ማህተም ነው አልኩ። ያ የተጻፈው ነገር ደግሞ ላይክዋይዝ ምን ማለት ነው? የተናዘዝከው ኃጢአት እንደማለት ነው። ሶ ተናዝጄ ወደ ቅዱስ ቁርባኑ የሚሄደው አስቀድሜ የሰራሁትን ኃጢአት ኮንፌስ ማድረግ ስላለብኝ ነው በጌታ ፊት። ኦኬ፣ እሺ። ሁለተኛ ጥያቄ የጠየቅኩህ ጥያቄ ዘላለማዊ መስዋዕት እንደቀረበልን ነግረህናል። በዚህ እኔም አንተም እንስማማለን እና የክርስቶስን ክህነት አንስተናል እና ክርስቶስ አስታራቂ ሆኖ መታረቂያ የሚሆን ዘላለማዊ መስዋዕት አቅርቧል ነው። በነገራችን ላይ ክርስቶስ ነው ሁለት የስርየት መንገድ ነው መጽሐፍ እየነገረን ያለው። በተለይ ይህንን ቃል ከምን ጋር አገናኘውልህ? ብታምንበት የክርስቶስ ደም ከኃጢአት ሁሉ ያነጽሃል ነው የሚለው እንጂ ቅዱስ ቁርባን ብትወስድ አይልም። ስለዚህ እምነት ነው የሚያስፈልገው። እምነት ምንበት የሚለው ፓርቲ ጋ ነው። እስኪ ምንበት ብላ ያልክ አንደኛ ዮሐንስ ቁጥር ስንት? 9። አንዴ እሱን ነገር ማውጣት ምርጥናለች። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሙሉ ሊያነፃን የታመነ ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉን በኛ ውስጥ የለም አለ። ስታምን ነው ከኃጢአት ደሙ የሚያነፃህ የሚል ነገር ቃሉ ራሱ የለም። በቃል ደረጃ ያው የነገርከኝ ጥቅስ ላይ ነው ሚል ያወጣው ጥቅስ ላይ አንተ የተናገርከው ቃል የለም። እሺ፣ እሺ፣ ግድ የለም እናዘዝ የሚለውን ውሰደው። መናዘዝ ማመን ነው ነው እያልከኝ ያለው? ኃጢአትን ማመን ሊሆን ይችላል መናዘዝ። ኦፍ ኮርስ መናዘዝ እያልከኝ ያለው ማመንን ነው። አይ ቅዱስ ቁርባን መውሰድ መቼም አይልም። አይደለም ቅዱስ ቁርባን መውሰድ አይደለም አንተ እያልከኝ ያለው። እሱ ለእኔ ይሁን እሱን እኔ አብራረዋለሁ። አንተ ግን አሁን ምን ብለህ ተናገርክ መሰለ? ደሙ ስታምን ያነጻሃል ነው የሚለው እዚህ ክፍል ላይ ያልከኝ፣ ግን አይልም ነው እያልከ ያለው። እስቲ እያወጣሁት ነው። እስኪ ደግመህ አንብበው። እስኪ እሺ አንብበው ደግሞ። አይልም በቃሌ ስላልኩኝ አንተ እያነበብክ ስለሆነ ለዛ ነው ዝም ያልኩ። ምናልባት ተሳስቼ እንዳይሆን ብዬ ስላሰብኩ ነው። ቼክ አድርገው ጆ። ለዛ ነው መናዘዝ በሚለው ውሰደው ያልኩ። እስቲ አንብበው እንደገና ችግር የለም። በቨርዥኑ ችግር የለም። የድሮ ነው ጭራሽ መጽሐፍ ቅዱስ ራሱ በእድሜ ራሱ ይበልጠኛል መጽሐፍ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነፃን የታመነ ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉን በእኛ ውስጥ የለም ይላል። ይሄ ቀጥል ቀጥል ጨርሰዋል አለ አስር ላይ ነው የሚያልቀው። ከዛ ቀጥሎ ልጆቹ ኃጢአት እንዳታደርጉ እያለ ምዕራፍ ሁለት ላይ ይገባል። ጆዬ ከስንት ጀምረን ያነበብከው? አንብብልኝ ያልከኝ ከ9 ነው። እስኪ ከፍ በል። ስምንት ጀምረን ያነበብኩልኝ። ስምንት ነው ያነበብኩ። ከፍ ልበል? አንድ ከፍ በል። የፈለግከው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን ከሆነ 7 ላይ ነው ያለ። እና እያወቅህ ታዲያ አታነብም እንዴ ወንድሜ? እንደዚህ አይነት ተንኮል አንተ ያልከኝ 9 ነው። ተንኮል አይደለም የሰራሁት። 9 ነው ያልከኝ። እኔ 9 ላይ ነው። ከፍ ብለህ አንብብ። እሺ አሁንም እኮ ከፈለክ ብዬ ይቅርታ አድርጌልሃለሁ። ከፍ ብለህ አንብብ። በተናግ ዝም ብለህ የለም እኮ ነው ያልከኝ። ምህረት ያልከኝ ቦታ ላይ የለም ነው ያልኩት። እሺ ያልኩት ቦታ ላይ አታንብም ታዲያ? እሺ አንብብ። መቼ ለማንኛውም እሺ ደፍነህ ከስንት ጀምሮ ላንብብልሽ? ከ6 እንጀምረውሽ። ከእርሱም ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትም አናደርግም አለ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን የልጁ
ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ያ ለቀጥል በጣም ጥሩ። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን። ላቁም በቃ አዎ። እኔ ያው የእምነት ሰው ስለሆንኩኝ እምነት እየጨመርኩ ስለማነብ ነው። ስለዚህ የለም። ኦኬ ጥሩ፣ ከተስማማ ደሱ እዚህ ያለን ሀሳብ ግን ማስቀመጥ ይችላል። አዎ በኃጢአታችን ብንጸጸትና ብንናዘዝ ነው የሚለው አይደል? በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ወይም ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው ይለዋል ኢየሱስ ክርስቶስ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ቅዱስ ቁርባን ጥያቄውን እናገናኘውና ለኃጢአት ስርየት የሚያስፈልገን ዕብራውያን ምዕራፍ አራት ላይም በእምነት ወደ ጸጋው ዙፋን ምሕረት በሚያስፈልገን ጊዜ እንቅረብ ይላል። ምክንያቱም እንደዚህ አይነት ትልቅ ሊቀ ካህን አለን፣ ትልቅ የቀረበ መስዋዕት አለ፣ ፐርፌክት የሆነ መስዋዕት አለ። ዕብራውያን 10:9 ላይም የክርስቶስ ደም ከሞት ስራ ህሊናችሁን እንዴት አያነጻም ብሎ ይናገራል። ለምን ብለህ ስትጠይቀው በዘላለም መንፈስ ነው የፈሰሰው ብሎ ያወራል። እዛ ጋር ደሙ ሲቀርብ የፈሰሰው በዘላለም መንፈስ ነው፣ ዘላለማዊ መስዋዕት ነው፣ ሕያው ደም ነው ብሎ ያወራል። ስለዚህ የኢየሱስ ክርስቶስ ደም ሕያው ለመሆን የእኛ ቤተ ክርስቲያን አባቶች የሚያቀርቡልን የቅዱስ ቁርባን ስርዓት አያስፈልገውም። አክቲቭ ነው። እሱን አንተ ነው ያልከው። መጽሐፍ እንደዛ አይልም። ይሄ አንተ ነው ያልከው። አንተ እንዳልከው ግን መጽሐፍ ግን አይደግፍህም። አንተ አሁን እየተናገርክ ያለውን ቃል መጽሐፉ አይደግፍህም። አሁን ይህን አንተ ነው የተናገርከው። የትኛው ግን አልኩህ ቅድም ስለ ቁርባን አይደለም ብለህ እየተናገርክ ያለውን ነገር ይሄ ሰዓት ከኃጢአት ስርየት ጋር ምናምን የተያያዘውን ነገር ከቅዱስ ቁርባን ጋር አይደለም ብለህ እየተናገርክ ያለውን ነገር አንተ ራስህ የተናገርከው ነው እንጂ ቅዱስ መጽሐፍ አይደግፍህም ነው እያልኩ ያለሁት። እሺ በቃ እኔ ጥያቄ ከሄድኩኝ ይበቃኛል። ግን እስካሁን ድረስ ግን ማለት ሆነስሊ ስፒኪንግ ትቀጥላለህ ጆ ትቀጥላለህ። አንድ ሰዓት ሆነ አንድ ጥያቄ አልጠየቁም። አንድ ከእናንተ አንተ እኮ ዛሬ ልታስተምር ነው የገባኸው። ትማራለህ። ላስተምር አይደለም የገባሁት፣ ላስተምር አይደለም የገባሁት። እኔ ጭራሽ መምህርም አይደለሁም እንደ ፈርስት ፕሌስ ልወያይ ነው የመጣሁት። ስወያይ ግን እጅግ በሰከነ መንፈስ የሆነ እስከዛሬ በለመድነው መንገድ ሳይሆን ሀሳብን ታቀርባለህ፣ ሀሳቤን አቀርብ፣ ታዳምጠኛለህ፣ አዳምጣለሁ። ሞር የሆነ ፍሬንድሊ በሆነ መንገድ ልናወራ ነው። ኪሩቤል ነዛ ነው ሲያወራኝ የነበረው እና ያ ነገር ደግሞ መበረታታት ስላለበት የመጣሁት። ኦፊሻል ዲቤት ከሆነ እኮ ቀጥሎ ሰዓታችንን ይዘን ከነ ሜሮስ ጋር እንደምናደርገው ሰዓት ይዘን ማፋጠጥም እያለው እያስጨነቅኝ ያስጨነቁ ልወ ይችላል። ዜ ውይይት ከሆነ ኦፊሻል ሲሆን ጥያቄዎችን አስቀምጠ ሊስት አድርገ ማስታወቂያ ሰርተ ህዝብ ለዛ እኮ ነው ይሄ የሚመጣው። ስመጣ ስታንድህን እያከበርኩ ነው እየተውኩ ማልፈው እኮ አንዳንድ ማልስማማባቸው ነገሮች ላይ ሙጭጭ ብዬ አልከራከርም፣ አልፊያቸው ነው የሚሄደው። እንደው ሀሳቤ ላስቀምጥና አጠቃልዬ ልስጥህ። የኃጢአት ስርየት ከቅዱስ ቁርባን ጋራ ምንም አይነት ግንኙነት የለውም የሚል ስታንድ ነው ያለኝ። በመጀመሪያ እንድታቅ የምፈልገው ማለት ነው ቅዱስ ቁርባን ዩር ስታንድ እንጂ ባይብሊካል ስታንድ ቀጥ የኔ ስታንድ ከሳመንከኝ አምናለሁኝ። ልታሳየኝ ፈቻልክ አምናለሁ። የቸርች ትራዲሽንንም ስናይ ከቴዎሎጂውን እንዴት አሁን ይሄ እያወራን ያለ ነው ቴዎሎጂ ነው አይደል? ነገረ መለኮት ነው እያወራን ያለ ነው። ነገረ መለኮቱን እንዴት ፕራክቲስ እንዳደረጉት በጥንቷ ቤተክርስቲያን ደግሞ ማየት እንችላለን። ከሐዋርያት ስራ ምዕራፍ ሁለት ጀምረን ሐዋርያት ስራ ምዕራፍ ሁለት መቼም ድነት የኃጢአት ስርየትን ይቀድማል ብለህ እንደማታስብ እርግጠኛ ነኝ። የኃጢአት ስርየት ከዛ ድነት ነው፣ ዘላለማዊ ድነት። ሐዋርያት ስራ ምዕራፍ ሁለት ላይ ጴጥሮስ ቆሞ ከተናገረ በኋላ 2000 ነፍሳት ተጨመሩ ይላል መጽሐፍ ሲናገር። በዛ ቦታ ላይ ምን እናድርግ ወንድሞች ወይ ብለው ሲጠይቁ ያሏቸው አንድ ነገር ብቻ ነው፣ ንስሐ ግቡ፣ ተጠመቁ፣ ፔሬድ። ሌላ ስርዓት አለ?
በኢየሱስ ስም ተጠመቁ። አዎ ዝርዝሩን ትቸው መንፈስ ቅዱስን ስጦታ እንደተቀበሉ ማለት ነው። ዝርዝሩን ትቸው ዋናውን ነገር እናውራ ብዬ ነው። ወረድ ስትል ደግሞ እንጀራንም እየቆረሱ ይላል። እሺ አይ እሱ ኖርማል እኮ እስኪ ጠግቡ ድረስ ነው የሚበሉት። እሱ ስለ ቅዱስ ቁርባን አይደለም ያወራው። እንዳትስል ማለት ሁሉ ጥቅስ አይደግፍህም። አንዳንድ የሚደግፍ የሚመስል ጥቅስ አለ፣ በጣም ደግሞ የማይደግፍ ጥቅስ አለ። ቀጥልሽ። አዎ ከዛ በኋላ ለቆሮንቶስ ሰዎች ሳትቀጣ በዚህ ነገር ላይ ተው። ከዛ በኋላ የምታየው ምዕራፍ አስር ላይም ስትመጣ የቆርኔሊዮስ ቤተሰብ ሐዋርያ ስራ ላይ ቸርች ትራዲሽን ውስጥ ቅዱስ ቁርባን እና ንስሐ እንዴት ጥምረት ነበራቸው ወይ የሚለው ለማየት ነው። እኔ ስለ ኦርቶዶክስ ቤተክርስቲያን አይደለም የማወራው፣ ልኮንናትም አይደለም። ባይብሉ ሐዋርያዊት ናት ብዬ ስለማምን በዚች ቤተክርስቲያን ውስጥ ሐዋርያዊት ናት ብለህ ቤተክርስቲያን እንግዲህ እንደ ሐዋርያት ቤተክርስቲያን እንድትሆን ከአዲሶቹ መጠበቅ ወንድሜ ተባረከ። ስለዚህ የቆርኔሊዮስን ቤተሰብ ስትመለከት እኔ አሁን ለምሳሌ ከአባቶች ትምህርት አለኝ ይህን ማስረጃ በቀጥታ የአባቶች ትምህርት እኔ ማምነውን እምነት አሁን ባለችው ቤተክርስቲያን ውስጥ የሚደረገውን ነገር ከዛሬ ብዙ ሺህ ዓመት በፊት የሚያደርጉ የቤተክርስቲያን አባቶችን ማስረጃ አድርጌ ላመጣለች አለ። እሱ እንደ ቸርች ትራዲሽን ከተቀበልኩ ማለት አልቀበል አንድ ብቻ አልቀበል አንድ ቤተክርስቲያን ከኒቅያ ጉባኤ በፊት ያሉትን አንድ አባት አምጥቼ ላሳይ ይችላል። አልቀበል ማለት እምነቴ ከብዙ ሺህ ዓመት በፊትም እንዳለ ላስረዳ ስለፈለግኩ ብቻ ነው። አይ ከብዙ ሺህ ዓመት በፊት ጭራሽ ብዙ ሺህ ዓመት ስለ ያው በሶስተኛው ምናምን ከኒቅያ ጉባኤ በፊት ባሉ አባቶች የታመነ ትምህርት ነው ልልፈልጌ ነው። ግነት ከሆነ ይቅርታ። ኦኬ እሺ፣ ቶ እሱ አያከራክረንም። ምዕራፍ አስር ላይም ስትመጣ ጴጥሮስ አፉን ከፍቶ ተናገረ ይላል አይደል መጽሐፍ። አፉን ከፍቶ ተናገረ። ከዛ እየነገራቸው እያለ መንፈስ ቅዱስ ወረደባቸው፣ መንፈስ ቅዱስ ተሞሉ፣ በልሳን ሲነተን መናገር ጀመሩ፣ እግዚአብሔርን አከበሩ። ቁጥር 47 ላይ በዚህ ጊዜ ጴጥሮስ መልሶ እነዚህ እንደኛ እንደ መንፈስ ቅዱስ የተቀበሉ እንዳይጠመቁ ውሃን ምን ይከለክላቸው ዋል ብሎ ጠየቀ። በኢየሱስ ክርስቶስም ስም ይጠመቁ ዘንድ አዘዛቸው ይላል። መንፈስ ቅዱስ ተሞሉ፣ አጠመቃቸው። ከዛ በኋላ ትቷቸው ሄደ። ምዕራፍ ቁርባን አያስፈልግም አሁን የነገርከኝ ነው። ቅዱስ ቁርባን አያስፈልግም አይደል? ወደዛ ትርጉም አትሄድ አላልኩኝም። የኃጢአት ስርየትና ድነት ላይ ግን ቅዱስ ቁርባን እናታየው። ምዕራፍ ስምንትንም ዘለየው ነው። ወደዛም ተመለሰ፣ ወደ ሰማሪያ ከተማ ሄዶ ፊሊጶስ፣ ቆይ ስማኝ ስማኛ፣ ልጨርስ እኔ። እንዴ አንተ ብዙ ተናግሬ የለ እንዴ? ፊሊጶስ በመንፈስ ቅዱስ ተሞልቶ ወንጌል ሰበከ፣ አጋንንቶች አስወጣ፣ ስለ ክርስቶስ ነገራቸው። ከዛ ትቷቸው ሄደ። ሐዋርያት ሄደው መንፈስ ቅዱስን ተቀበላችሁ ወይ? የሚጎላቸውን ነገር ለመሙላት ሄዱ። እጃቸውን ጫኑባቸው፣ መንፈስ ቅዱስ ተሞሉ ይላል። እዚህም ጋር ቅዱስ ቁርባንን ፊሊጶስ ሰጣቸው ወይም ፊሊጶስ ስላልሰጣቸው ሐዋርያቱ ቅዱስ ቁርባን ሰጧቸው እንዲድኑ፣ ኃጢአታቸው እንዲሰራ አይልም። ምዕራፍ 16 ላይ ሄደ ተመልከት። የኃጢአት ስርየት ሰልቬሽን፣ በተለይ ወደ እምነት ሰዎች የመጡበትን ቦታ በሙሉ ስትመለከት ሐዋርያ ስራ ላይ አሁን የቅዱስ ቁርባን ካልወሰዳችሁ ኃጢአታችሁ አይሰረይም ሲሏቸው አታይም። ንስሐ ግቡ ይሏቸዋል። ንስሐ ይገባሉ፣ ይጠመቃሉ፣ ፔሬድ። ከዛ ወደ ቸርች ይቀላቀላሉ። ቅዱስ ቁርባን አያስተምርም ወይ መጽሐፍ ቅዱስ? በደንብ ያስ እኛ ቸርች መተማየት ትችላል። በምን አይነት ስርዓት፣ በምን አይነት ፍርሃት፣ በምን አይነት መንቀጥቀጥ፣ በምን አይነት እንባ ስለ ቅዱስ ቁርባን የሚያስተምር ጥቅስ ንገረኝ እስኪ። ቅዱስ ቁርባን ትምህርት ስለ ቅዱስ ቁርባን መጽሐፍ ቅዱስ ያስተምራል ወይ? በደንብ ያስተምራል አልከኝ። እስኪ ስለ ቅዱስ ቁርባን የሚያስተምር የመጽሐፍ ቅዱስ ጥቅስ ንገረኝ ወንድሜ። ልደት፣ ቶፒኬ እያነሳውልህ ያለሁት ነገር በቸርች ትራዲሽን ውስጥ ቆይ ኢንተራፕት አታርገኛ እንዴ? ኢንተራፕት አታርገኝ፣ ለመመለስ አትገደድም። ባይዘው ወይ ነው አይ የመለስኩኝ አለ። በነገራችን ላይ እንደዚህ አይነት ጥያቄ ሰጥቼ ጥያቄ በጆንሰን ውስጥ ያለው ጥያቄ ምንድን ነው? እሱ በቅዱስ ቁርባን በተመለከተ የሚለው በቂ ነው። አልጨረስኩኝም። ልጨርስ ታረ ትቀጥላለህ። አንድ ፖይንት ብቻ ላስቀጥል።
ኖ ስማይ አንተ ብቻ ስማይ የስላሳን ጳውሎስን ታሪክ ሐዋርያ ሥራ ምዕራፍ 16 ላይ ማየት ይችላል። መጠየቅ ብቻ ከሆነ ወንድሞች ወይ ምን ላድርግ እድን ዘንድ ውይይት አይደለም እኮ መጠየቅ ብቻ እንዴት ውይይት ይሆናል? ጆይ እባክህ እየጠየቀው በቅንነት ነው ማወራ አልጠይቅህም ሐሳቤን ልጨርስ አልጠይቅህም በቃ ጥያቄ ጨርሻለሁ። ሐዋርያ ሥራ ምዕራፍ 16 ላይ የሰውየው ጥያቄ የዘበኛው ጥያቄ መዳን ነው። ሰው ወንድሞቹ ኤደን ዘንድ ምን ላድርግ ብሎ ነው የጠየቃቸው። አመን አንተና ቤተሰብም ትድናላችሁ። ፈረድ ስለ ቅዱስ ቁርባን ሲወራ አታይ ዲቤት ስላልሆነ ነው ስትሄዱ ተከተልኳችሁ ዝም ያልኩት ዲቤት ስላልሆነ ውይይት ነው። ውይይቱ ደግሞ እንትነው ዞሮ ዞሮ መመለስ እንችላለን። ለምን አይቀበሉም ምልጃ ምንድነው የሚል ሰፊ ሐሳብ ተነስተዋል። አንተም በዛው እንትን ላይ ማውራት እንችል ለመማማር እንዲሆን ነው። ጆንሰን ግን እግዚአብሔር ይባርክ ደስ ብሎኛል። ቀጥል ልደት። ኦኬ እሺ፣ በእርግጥ ሰዓት እኔ ጋር የሚሄደ ነው። ከጆንሰን ጋር ረጅም ሰዓት ያወራሁት ደስ የሚል ውይይት ነበረ። ጥያቄ ባልጠይቅም ዛሬ ጆንሰንን አንድ ልጠይቅ የፈለግኩት ጥያቄ ነበረ። ከዚህ ሀሳብ ጋር ተያይዞ እውነቱን ለመናገር ብጠይቅ ደስ ይለኝ ነበር። እስካሁን ስጠይቅ ነው የነበረው። ስጠይቅ ሳብራራ፣ ስጠይቅ ሳብራራ፣ ስጠይቅ ሳብራራ ነው የነበረው። እውነቱን ለመናገር እንደዚህ አይነት ውይይት የትም አታገኝም። ማለት ልትጠየቅ ብቻ የትም ቦታ አትገባም። እውነቱን ለመናገር ቁጭ ብለህ ተጠይቀህ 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 መሄድ የትም ቦታ ላይ የለም። አንድ ትጠይቃለህ፣ ይጠይቃል፣ ትጠይቃለህ፣ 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 አልፈልግም ካለ ይወጣል። ማለት የማይጠይቅ ከሆነ አንድ ሰው እንዲቀመጥ አይገደድም። ውይይት ዲቤት አይደለም። አይ ነው ውይይትም እንኳን ሲሆን አይኔም ጥያቄ አለኝ ለእናንተ ማለት ይቻላል። ስለዚህ ምናልባት ካስሽ ወይ ብሩክ ወይ አንዳችሁም የሆነ ጥያቄ ልጠይቃችሁ ከሀሳቡ አንጻር እዛ ላይ ማውራት ይቻላል። ጠይቀው፣ ሀሳቡን አንሳው፣ ጠይቅ። ሜሎስ አለ፣ ሜሎስን ጠይቀ ይቻላል። ሜሎስ አለ፣ ብሩኬ አለ፣ ደሱ አለ። እና አሁን አንተም መጠየቅ፣ እነሱም መመለስ፣ እነሱም መጠየቅ። ኪራይ፣ እኔ ከቻልኩኝ አንድ ጥያቄ ነበረኝ ቅድም ካስሽ እስኪጨርስ እያሰብኩኝ ነበር እና እየጠበቅኩ ነበር። ልደትዬ ትጠይቃለህ፣ መጠየቅ ትችላለህና። አይሆንም ተጫንከኝ ስለሚል ብዙ ጠይቀ ነዋል። ዜድ ለምን መሰለህ እዛው የተነሳው አረ ቆይ ዜድ ስጋ ወደሙ ላይ ነው እና ቆይ ዜድ ጠይቀዋለን። ትንሽ አንዴ ልጠይቃለህ። ይጠይቅና ከሶስት አንዳቸው ሚዩት አንስተው አንተም ከሆንክ ሚዩት አንስተው ይመልሱለት እና ከዛ ደግሞ እንዲህ እንትን እየሆነ ሲመጣ በራሱ ጊዜ ጥያቄው ይመጣል። ወደ እሱ ይዞራል፣ ወደ እኛ ይዞራል፣ ወደ እሱ ይዞራል። እና እንጠበ ልደት ቪዲዮ አብራ ደግሞ እሱ አይደለም እንዳይሉን ጥያቄ ስታነሳ ይህም ፌመስ ፊትማ ማነው ብሎ ያውቃል። አላውቀውም፣ ትንሽ ይቸገራል። ኦኬ ማን ልጠይቅ? አይ ጠይቅ፣ ጥያቄውን የሚመልስልህ ሰው መልስ አለኝ የሚል ሰው ሚዩት አንስቶ ይመልስልሃል። ችግር የለው። ስሜታዊ ከሆንኩ እኔም ልመልስልህ ይችላል። ጥያቄው ከቀለለኝ እኔ ራሴ እመልሰዋለሁ ለምትለው። እሺ ሁለት ጥያቄዎችን ልጠይቅ። የመጀመሪያ ጥያቄ አሁን ከእንትና ጋር ሳወራው ከነበረው ጥያቄ ጋር ማለት ወደዚህ ወደ ቅዱስ ቁርባን ውስጥ ለመጣ ከእሱ ጋር ተያይዘ ያን ጥያቄ ይጠይቃለሁ። እና ደግሞ መጀመሪያ ስናወራ ከነበረበት ቶፒክ ከጌታ ምልጃ ጋር ተያይዞ ከእሱ ጋር ያለውን ደግሞ ጠይቃለሁ። ሰው ከመጀመሪያው ልነሳ። የመጀመሪያው ጥያቄ ጳውሎስ ስትሪክትሊ የኃጢአት ስርየትን ከደም ጋር አያይዟል። አሁን ማወራው ስለ ምልጃው ነው። እንግዲህ እኔ ዕብራውያንን መልእክት ቅዱስ ጳውሎስ እንደጻፈ ነው ማምነው። በታሪክ ውስጥም ያው ስሙ ባይጻፍም እሱ ብዙ ማከራከር ያለም ዕብራውያን ምዕራፍ 9 ቁጥር 22 ላይ ዕብራውያን ምዕራፍ 9 ቁጥር 22 ላይ ደም ሳይፈስ ስርየት የለም ይላል። ደም ሳይፈስ ስርየት የለም። ሶ ምንጊዜም ስርየት ከደም ጋር ነው ብሎ አስቀምጦታል። ደም ሳይፈስ ስርየት ከሌለ ኢየሱስ ለእኔም ሆነ ለዓለሙም ኃጢአት ምልጃን ያቀረበው ወይንስ ደሙን ያቀረበው? እሺ ብሩኬ ወይ ዜድ? ብሩኬ ይቀድመሃል። በርግጥ በመግባት እሺ፣ ብሩኬ ይቀጥልሽ። እሺ ሰላም ብያለሁ ሁላችሁንም።
ለክርስቲያን ወንድመቶቼ ለደተ ስላየው ደስ ብሎኛል። ደሱ ዘይዶ ካሳሁን እንዴት ነህ? አለው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ የክርስቶስን ደምና ምልጃን سنመለከት ምልጃውን ከደሙ ነጥለን መናገር አንችልም። ወደ እንብስሙን የክርስቶስን ምልጃ ብሩኬ አለ የኔ ድምጽ ይስማል ለኪሩ? አዎ ይስማል ብሩኬ ተቋርጧል። አሁን መጣል ተቋርጧል። አሁን ተመለሳል። ኦኬ እሺ አሁን ተመለስክ ብሩኬ? እሺ የክርስቶስን ምልጃ ከደሙ ነጥለን መናገር አንችልም። ስለ ምልጃው ስናወራ ስለ ደሙ ያወራን ነው። ደሙን ከምልጃ መነጠል አንችልም። ለምን? ኢሳይያስ መጽሐፍ ምዕራፍ 53 ላይ እንደዚህ ሚል ቃል አለ። ኢየሱስ ክርስቶስ መስዋዕት የሆነው ስለኛ ኃጢያት የሞተው መስቀል ላይ ነው። የት ብያቸዋለሁ? መስቀል ላይ ነው። እሱን የመስቀሉን ስራ ኢሳይያስ ምን ብሎናል? ምልጃ ብሎ ነግሮናል። ምን ይያልኩ ነው? የመስቀሉን ስራ ኢሳይያስ ምልጃ ብሎ ነግሮናል። ያው ጥያቄ እንደመጠየቄ አውጣውና አንብበው እስኪ እሱን ክፍል የምትናገረውን ጥቅስ ሴቱ ጋር ነው ያለው። እሺ አላነብ ላነብ ነው። እሺ ላነብ ነው። እሺ ኢሳይያስ መጽሐፍ ምዕራፍ 53 ላይ ቁጥር 8 ምዕራፍ 53 እንግዲህ ኢሳይያስ ከቁጥር 1 ጀምሮ ምን ይለናል? የሰማነውን ነገር ማናምነዋል የእግዚአብሔርስ ክንድ ለማን ተገልጧል ይላል። ስለ ክርስቶስ ኢየሱስ ይነግረንና የመጨረሻው ቁጥር ላይ እንደዚህ ይላል፣ ቁጥር 12 ማለት ነው። ስለዚህም እርሱ ብዙዎችን ይወርሳል፣ ከሃያላንም ጋር ምርኮን ይከፋፈላል፣ ነፍሱንም ለሞት አሳልፎ ሰጥቷልና። ነፍሱን ለሞት አሳልፎ የሰጠው ክርስቶስ ኢየሱስ መስቀል ላይ ነው። መስቀል ላይ ነው። ነፍሱንም ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙዎችን ኃጢአት ተሸከመ። የት? መስቀል ላይ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። የብዙዎችን ኃጢአት ማለደም ያለው አይደለ ብሩኬ? ስለ አመፀኞች ምን አለን ያለው? ስለ አመፀኞችም ማለደ። ስለ አመፀኞች የሆነ ነገር ነው ትንቢቱ ሲናገር፣ ክርስቶስ ይማልዳል። ምን ላይ ነው የሚማልደው? አብ የመስቀሉ ስራ ራሱ የክርስቶስ አይ አይደለም ወይ? ስለ አመፀኞች ማለደ ነው የሚለው አይደለ? እዛ ክፍል ላይ ኦፍ ኮርስ። አዎ ስለዚህ ስለ አመፀኞች ማለደ ሉን እየተናገረ ያለው እና ክርስቶስ ስለ አመፀኞች ምን ላይ ነው የማለደው? መስቀል ላይ የመስቀሉ ስራ ምልጃ ነው። በጣም ጥሩ ብሩኬ። ስለዚህ በጣም ጥሩ ስለ አመፀኞች የማለደው መስቀል ላይ ሆኖ ነው ማለት ነው። ያ ስለ አመፀኞች የማለደው ምንድነው? ስለዚህ ልክ ምን አልካንተ የሚያደርጉት ነው ያቁምና ይቀርብ። ስለ አመፀኞች ማለደ ነው። አይ የኔ ጥያቄ መለሳለሁ። የኔ ጥያቄ ክርስቶስ በቤዛነቱ ከሆነ ያዳነን የክርስቶስ ምልጃ ምን ያደርግልናል የሚል ነው። ስለዚህ አንተ ኢሳይያስን አመጣልኝ። ኢሳይያስ ላይ አሁንም ከተናገርከው ነገር አንፃር አሁን ካነበብከው፣ በእርግጥ አንተ የምትናገረውን ነገር ሰባው ሊቃውንት ላይ የለም። የመጀመሪያው ቴክስት ከሂብሩ የተተረጎመው ሰባው ሊቃውንት ነው፣ ወይም ደግሞ ሴፕቶጀንት ነው። ሴፕቶጀንት ከተረጎማቸው ጥቂት መጽሐፍቶች ውስጥ አንዱ የኢሳያስ መጽሐፍ ነው። ስለዚህ የሰባው ሊቃውንትን ሄደ ብታይ ስለ ኃጢአተኞች ተሰጠ እንጂ ማለደ የሚል ሀሳብ የለውም። ይሁን እሺ፣ እንደዛም ሆኖ ይሁን አይደግፍልህ ማሳ። አንተ ያስከው የምታነበልኝ ከማዞሬቲክ ቴክስት ላይ ነው እንጂ ከጥንቱ የመጽሐፍ ቅዱስ ትርጓሜ ከሰባው ሊቃውንት ላይ ሄደህ ብታነብ አይልም፣ ስለ ኃጢአተኞች ማለደ አይልም። መጀመሪያው ትርጉም ደግሞ የኢትዮጵያ ኦርቶዶክስ አይደለችም። የኢትዮጵያ ኦርቶዶክስ አለ። የእንትኑን ሄደህ አንብብልኝ፣ የእንትኑን አንብብልኝ እስኪ፣ የሰባው ሊቃውንት ናውጣና አንብብልኝ እስኪ። አዳምጠኝ። 1980 1954 ላይ ስትጠቀም የነበረው የኢትዮጵያ ኦርቶዶክስ ማሶሬቲክ ቴክስት ነው እያልከኝ ነው? በመጽሐፍ ቅዱስ ህትመት ዙሪያ ላይ ቤተክርስቲያናችን ውስጥ ሁለቱም አለ። የማዞሬቲክ ቴክስትም አለ 1980 እኔ እጄ ላይ ያዝኩት። አሁን ማውራልህ ስለ ጥንቱ ነው። አሁን 1980 ከዛ በፊት ኢቭን ክርስቶስ ከመምጣቱ በፊት እያወራልህ ያለሁት አይደለም። ብሩክ አንዚ አዳምጠኝ፣ አንድ አዳምጠኝ፣ ቆይ ብሩክ እሺ፣ አዳምጠኝ። እያወራሁልህ ያለሁት አሁን እጃችን ላይ ስላሉ ስለ 1984 ወይም ደግሞ እነዚህ ቅርባችን ስላሉት አይደለም ይበል
ክርስቶስ ከመምጣቱ በፊት ነው አይደል? ኢሳይያስ ትንቢት የተጻፈው ይሁን ከ700 ምናምን በፊት ክርስቶስ ከመምጣቱ በፊት ሶ ክርስቶስ ከመምጣቱ በፊት የተጻፈው ኦሪጂናል ቴክስት ምን ይላል? አሁን ቤተክርስቲያኒቷ ስለያዘችው ስለአያዘችው ሳይሆን ክርስቶስ ከመምጣቱ በፊት ኢሳይያስ ሲጽፈው መጀመሪያ ላይ እና ደግሞ ወደ ግሪኩ ሲተረጎም ወደ ሰባ ሊቃውንት ሲተረጉሙት የመጀመሪያ ኦሪጂናል ትራንስሌሽን ምንድነው የሚለው ነው የጥያቄ። እሱን አይቶ አንብቦ ታቃለ ተረድቻለሁ። እኔ እሱን አውጣልኝ። በደም ተረድቻለሁ። እሱን አውጣልኝ። ወደ እናት ቋንቋው እንሂድና እሱን አውጣው። ስማኝ እኮ እኔ ስማኝ፣ ኢትዮጵያ ኦርቶዶክስ ማሰሮቲክም ሴፕቶጀንትም እንትጠቀማለች ማለት ነው። እየጠየቁ ያለሁት ስለ ኦርቶዶክስ እየጠየቁ ያለሁት ቤተክርስቲያኒቷ ማሰሮቲክ ይኸውልህ፣ ብሩኬ ምናልባት አይ ድምፅ እየገባ ቢሆን አላውቅም። እየጠየቅኩ ያለሁት ቤተክርስቲያኒቷ ማሰሮቲክ ተጠቃሚዎች አጠቀማል። ኦሪጂናል ቴክስቱን የዚህን ጽሁፍ አሳየኝ ነው እያልኩ ያለሁት። ኦሪጂናል ቴክስት ኦሪጂናል ቴክስቱን አሳየኝ። የዚህ እንደዚህ እናርግ። አሁን ስማኝ፣ በየትኛው ተጻፈ ወይም በይሄኛው ኢሳያስ 53 12 ላይ ያለው ማሰሮቲክ ነው ወይ ሴፕቶጀንት ነው የሚለው አይደለም ርዕሳችን። ምንድን ነው ርዕሱ? የጠየከኝ ጥያቄ የክርስቶስ ምልጃ ኦሪጂናል ቴክስቱ ምንድን ነው የሚለው ነው የኔ ጥያቄ። ኦሪጂናል ቴክስቱ ምንድን እኔ ደግሞ እሺ፣ አታቋርጠኝ። እኔ ደግሞ ማሰሮቲክን ነው የምጠቀመው። ሰው አንተ የሚያስከው መጽሐፍ ቅዱስ ላይ እኔ የሚያነበብኩት ላይ ክርስቶስ ኢየሱስ መስቀል ላይ ስለመማለዱ ነግሮናል። ስለ ኃጢአተኞች ማለድ መስቀል ላይ የማይሆን ቴዎሎጂማ አትሰራም እዚህ። ኦሪጂናል ቴክስት እያለ ክርስቶስ ከመጣ ካረገ በኋላ የተወሰደውን የማሰሮቲክ ቴክስት ልትነግረኝ አትችልም። ክርስቶስ ከመወለዱ በፊት ከመምጣቱ በፊት አስቀድሞ ያለውን የሰብአዊ ቋንቋ ኦሪጂናል ቴክስቱ እያለ እሱኛውን ልትወስደው አትችልም። እሱኛውን ንገረኝ ጥቅስ ልትነግረኝ አትችልም። እኮ ይኸውልህ አንተ ያዝከው መጽሐፍ ቅዱስ አዙረውና ኢሳያስ 53 12 ስለ ኃጢአተኞች ማለት ለምን አትመለስልኝም? ነው በቃ ይኸውልህ ኦሪጂናል ቴክስቱን አሳየን እያልከኝ፣ እስኪ ቪዲዮ ክፈትና ኦሪጂናል ቴክስቱን አሳየን። ኦሪጂናል ቴክስቱን ጎግል ላይ ገብተም ሊሆን ይችላል። ኦሪጂናል ቴክስቱን ወይም ደግሞ አለ አይደለ ግሪክ ኢንተርሊኒየር አለ አይደለ ሀ የብሉይ ኪዳን ራሳችን አሳየን። እዛ ላይ ራሳችን አሁን ራሳችን ራሳችን ምልጃ ነው የሚል አይደለም አይደለም። እሱን አሁን እኔ ጥያቄ ምንድነው የጠየቀኝ ያለሁት ብሩክ አንዴ እንዳወራ ይፈቀድልኛል? እንዳወራ ይፈቀድልኛል? ኦሪጂናል ቴክስቱን አሳየኝ ብቻ ነው ያልኩ። ሌላ የዚህን ቃል ኦሪጂናል ቴክስት አሳየኝ ያልኩ ሌላ ነገር አይደለም። አንዴ ይቅርታ፣ አንዴ ይቅርታ ብሩክ። እንዳትገባ አይ ልገባ አይደለም እሱ ስላልሆነ ራሳችን የልደትን ቃል ገብቶኛል። እኔ ልገባ ፔትራ ሌላ ቃል አለ ብዬ ነው እሱን እንዲያወጣው ላግዘው ነው እንጂ አንዴ እሱ ይመልስለትና፣ አይ ፔትራ አይደለም፣ ፔትራ አያግዝም። እኔ አሁን እኛ መተጋገዝ የሚባለው ነገር የለም። እዚህ ጋር አሁን ከታች ኮመንት አየው፣ 1:6 ይላል ሰው ካለ አስገባ ያልኩ ቅድም ነው። ውይይት ነው ውይይቱ ደግሞ አዎ አይደለም ለማስባል አይደለም። ጥሩ ነው። በቃ አሁን ይሄ እንትን ይላል ሁለታቸው ናቸው እያወሩ ነው። ሁሉም ሚውት አድርገው የተቀመጡት አውቀው ነው። ፔትራዬ እወድሃለሁ። በቃ ብሩኬና እሱ ይጨርሱ፣ ከፈለጉ ይሰዳደቡ። ሲጨርሱት ሀሳቡን እኛ ደግሞ እንደገና እንደ አዲስ እንገባና እንዴት ነው ብለን እንላለን። ተባረኩ። ሰዳደብንማ ምንም አያመጣውም። አይ ያው ስም እንላለን ነው። አይ ህዝቡ ትዝብት ነው። ታች ያለ ሰው ስላለ ታች ያለው ሰው ይታዘባል። ለዛ ነው አሁን እዚህ ውስጥ 1:6 ብለው ሲጽፉ እያየው ነበር። ማንም ያወራ የለም። እነዚህ አብረውኝ የነበሩ ናቸው። ሌላ ሰው ካለ እኔ ያው የሚገባ ሰው ካለ አንድ ሰው ስታገኝ አስገባ፣ ፈቅጃለሁ። ልደትዬ ኖ ኢትስ ኦኬ፣ ችግር የለም። አረ ድካም ላይ ስላለ አንተ ስታወራ ጥቅስ እንኳን የሚሰጥ ካለ ይጠቅማል ብዬ ነው። ችግር የለውም፣ ኢትስ ኦኬ፣ ችግር የለውም። እስካለው ሰዓት ላይ የተወሰነ ሰዓት ላይ ተወያይቼ መውጣት አይከብደኝም። ብሩክ፣ የኔ ጥያቄ ማሰሮቲክ ነው ምናምን ሳይሆን ማይ ፖይንት፣ እስኪ ይሄ ቃል ኦሪጂናል ቴክስቱ መጽሐፉ ለምሳሌ አሁን ሮሜ 8:34 ስጠቅስልኝ እስኪ ግሪኩ ምን ይላል። ጉዳያችን ግሪክ ቋንቋ ምናምን ከሚለው አንጻር ሳይሆን ቃሉ የተጻፈበት የመጀመሪያው ግሪኩ ነው፣ ግሪኩ ምን ይላል የሚል ጥያቄ ነው። እኔም ወደዚህ ያመጣው ይሄ ቃል ለመጀመሪያ ጊዜ የተተረጎመው ወይም የተመለሰው ወደ ግሪክ ነው የተመለሰው። ወደ ግሪክም ሲመለስ የተመለሰው በሰባው ሊቃውንት ነው።
እና ሰባው ሊቃውንት ይሄንን ቃል ሲተረጉሙት ከምኑ የመጀመሪያው ትርጉም እሱ አንተም ያስከው ማዘሬቲክ ትርጉም ነው ሌላ ነገር አይደለም ስለዚህ ከማዘሬቲክ ቴክስት የሚቀርመው ትርጉም የሰባው ሊቃውንት ትርጉም ነው እና ያ የሰባው ሊቃውንት የመጀመሪያው ትርጉም ይሄን ክፍል ምን አለው ነው እንጂኮ አንዱ ነው ስነግርህ ማለደ የሚለው ቃል ከሉቃስ ጋር ያያይዝልና በቃቸው ስላመጾች አንዴ ማለደ የሚያደርጉትን አቁም ነው ይቀርባላቸው አለ ፔሬድ በቃ ቀጣይ ምልጃን የሚያሳይም አይደለም ያነሳው ክፍል ግን ሶኬ ግን አንተ አሳየኝ ነው ማይ ፖይንት እዛ ጋር ያለውን ጉዳይ አሳየኝና ሶዛት ወደ ጉዳያችን ወደ ጥያቄያችን ወደ ዋናው ነገራችን ነው እንመለሳለን ካልሆነም ደግሞ ተው ካልከኝም እንተውና እንቀጥላለን አክሰሚ ወደ ዋሳይት ይከባው ስታውራ በደንብ አዳምጫለሁ አሁን ተሰማኛለህ ብዬ አምናለሁ አዳምጣለሁ አኔ ለምሳሌ መጠቀመው ትርጓሜ ሜሶሪቲክ ነው ሶ እጄ ላይ ባለው በሜሶሪቲክ ትርጓሜ ኢሳይያስ መጽሐፍ ምዕራፍ 53 12 ላይ ክርስቶስ ኢየሱስ የሰራውን የመስቀሉን ሥራ ስለ ኃጢያተኞች ማለደ ብሎ ኢሳይያስ መጽሐፍ ምዕራፍ 52 53 ቁጥር 12 ላይ ነግሮናል የልደት ጥያቄ ምን ነበር ከርሳችን ጋር የተገናኘ ምልጃውንና ደሙን እንዴት ተመለከቷል በምልጃው ነው በደሙን ይዳንኩ የሚል ነው ደሙና ምልጃው ተነጣጥሎ የሚታይ አይደለም መስቀል ላይ የሰራው ሥራ የመስቀሉ ሥራ ምልጃ ነው የመስቀሉ ሥራ ደሙ ምልጃ ከሆነ የመስቀሉ ሥራ ዘላለማዊ ከሆነ ክርስቶስ ኢየሱስ ዘላለማዊ አማላጅ ነው ማለት ነው ምን ይያልኩ ነው መስቀል ላይ ክርስቶስ ኢየሱስ መስቀል ላይ ክርስቶስ ኢየሱስ ስለ ኃጢያተኞች ማልዷል ያ የመስቀል ሥራ ዘላለማዊ ነው ኢየሱስ ክርስቶስ ዘላለማዊ አማላጅ ነው ማለት ነው ሶ ይሄ ነው ለአንተ ጥያቄ መልሶ ማለት ነው ምናልባት ከፈቀድክልኝ የቀደሙ ላይ እኔ ጥያቄ ደግሞ አለኝ ለደት ይሄ ኦኬ ስለዚህ የጠየቁን ጥያቄ አክቹዋሊ መልስክልኝ ነው ለምን ነገር ያ አይ የሰሮቲክና ሴቶጀንት የሚል የመጽሐፍ ጥያቄ እሱ ላይ ከሆነ ሶሪ ለደት ይሄ የጠየቁት ጥያቄ ማዝሪቲ ኮይ ጠመበስት መጣን ይመጣው ማያቀተኝ እየጠየቁ ያለው ስለመጻፍ ትርጓሜ አይነቶች አይደል ማዙሬቲክ ሴፕቶጀንት ሌሎቹን ስለነሱ አይደለም የኔ ጥያቄ አንተ ስለምትቀበለው ማዙሬቲክ እና አኔ ስለምቀበለው ሴፕቶጀንት አይደለም ጥያቄ እየጠየቁ ያለው ቃሉ ላይ ነኝ ያለው ተኔ ቃሉ ላይ አንተም እኔ የሚያዝ ነው አማርኛ ትርጉም መጻፍ ቅዱስ ነው ስለዚህ መጻፍ ቅዱሳችን የተቀዱበት ቦታ አለ ማለት መጀመሪያ ሲቀዱ የመጡበት ቦታ አለ ማዙሬቲክ እኔ በመቀበለው ቴክስት ደግሞ ይሄ ክፍል ስለዚህ ያንተ ከዛሬ ካንተ የሚቀድመው ሴፕቶጀንት ደግሞ ይሄንን አይልም ነው የመጀመሪያው የሰባው ሊቃውንት አውትል የመጻፍ ቅዱስ ትርጓሜ በርስ የመጻፍ ቅዱስ ትርጓሜ ላይ በርስ እናወራለን እሱ ላይ እናወራለን ማለት ነው ቀላል እኮ ነው አሁንም እኮ ስለዚህ አንተ ያቀረብከው ስለዚህ ሲጠቀለል ምንድነው ማለት ነው ሲጠቀለል ከብሩኬ ሲጠቀለል ከማዙሬቲክ ቴክስት አምጥተ ኢሳይያስ 53 12 ላይ ብለስ ለብል ያወራው ነገር ከሱ በፊት የሚቀደም የማዞር የሴፕቶጀንት ትርጉም ስላለ እና ደግሞ ያንተ በኋላ ላይ የመጣ ስለሆነ ቀድመን እናየው ቀድሞ የመጀመሪያውን የመጣው ስለሆነ ይሄንን ስለ ክርስቶስ ምልጃ ማስረጃ አርጋ አቅርበ አርጊው ማረግ አትችልም ነው የመጨረሻው መልስ በሌላ መንገድ ታስረዳም ትችል ከሆነ ሌላ ጥቅስን ተጠቅመው ማስረዳት መብት ነው ይሄ ያመጣው ግን አንተን የሚደግፍ አይደለም ነው ባጭሩ ሶ ሌላ የሚደግፍ ነገር ካለ ድሉ ልስጥ ተናገር ካልሆነ ደግሞ ጥያቄን ስላላገኘው ሞር አስረድቼ ለጠይቀ ከዛ እናወራለን አይ ጥያቄ ምልጃውና ደሙን የጠየቀኝ ኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 በደንብ አርጎ የሚመልስ ነው የክርስቶስ የመስቀል ሥራ ምልጃ ነው በደንብ ስሙኝ ክርስቶስ የክርስቶስ የመስቀል ሥራው አንዴ የክርስቶስ የመስቀል ሥራ ምልጃ ነው ክርስቶስ የመስቀል ሥራ ምልጃ ነው አንዴ ላንብበው ፍቀድልኝ ኢሳይያስ መጽሐፍ ምዕራፍ 53 ቁጥር 12 ላይ ስለዚህ ምርሱ ብዙዎችን ይወርሳል ከሃያላንም ጋር ነው አንብበው ኩብሩኬን ደግመ ማንበብ እኮ አይጠበቅብህ አንብበው አሜን ትላለህ ችግራለህ አሜን ተላል የእግዚአብሔር ስለሆነ ድጋሜ ባነበው ችግር የለው ድጋሜ ባነበው ለምን አንድ ቀን ሁሉም ስታነበው ብትሉም ችግር የመጣ ነው ለውይይት ስለሆነ እሺ አንብብ ቆቃል ነው ና ያነበብ ቆቃል እኔ አንድ ጥያቄ ልጠይቅ ኖ አልጨረስኩኝም ስለዚህ ጥያቄን አላገኘሁም ስለዚህ ስቲል እየጠየቅኩ ያለሁት በዛነቱና ምልጃውን ነበር ያመጣልኝ ጥቅስ ከዛ ጋር የሚገናኝ አይደለም
ስለዚህ አንተ ምንሱ መልስ እንደው ሊሆን ይችላል ካኔ ማጆሪቲክ ነው መቀበለው መብት ነው ማጆሪቲክ መቀበለ ግን ለኔ ለጠየቁት ጥያቄ ግን መልስ የሚሆን አይደለም ሶ ያልካረለ ስለዚህ ስቲል አልመለስክልኝም ምልጃ መሰረታዊ ትርጉሙ ምንድነው ብሩኬ ምልጃ ማስታረቅም ለማናም ተብሎ ይፈታል በመዝገበ ቃላት አለምሳሌ እስኪ የእንትን ምን ብሎ ነው የሚፈታው እስኪ ይሄ የግሪክ ሌክሲካኑ ምን ብሎ ነው የሚፈታው እሱ ምልጃም ይሆን ካ አቆ ምልጃ ባ አ የግሪክ ሌክሲካኑ ኤን ሮሜ 834 ላይ ያለውን ኢንተርሴሽን የሚለውን ቃል እንደውም ምልጃም ይለውን ቃል የግሪክ ሌክሲካኑ ምን ብሎ ነው የሚፈታው ኦሪጅናል ቃሉ ያለው በሱ ስለሆነ ምን ብሎ ይፈታዋል ልመና ብሎ ይፈታል ያ የመጀመሪያው ልመና ብሎ ይፈታዋል ታዲያ ኢየሱስ ኦኬ በጣም ጥሩ ልመና ብሎ ይፈታዋል ጸሎት ብሎ ይፈታዋል ታዲያ የመስቀሉ ስራ የልመናና የጸሎት ስራ ነው አ እሺ ለመልሰልህ ኢሳይያስ አ ኮ ለመልሰልህ ስለዚህ መስቀሉ ስራ የቤዛነት ሳይሆን የልመና ስራ ነው ይያልከኛሉ አ ለመልሰልህ ነው ያልኩት አረ እሺ መልሰልኝ አ አዎ ስላልከኝ ነው ብሩኬ አ ኮ ለመልሰልህ ነው ያልኩት እሺ እንግዲህ ምልጃ ወይ ደግሞ ማማለድ የሚለውን የመጽሐፍ ቅዱስ ማህበር ልመና ወይ ደግሞ ማስታረቅ ብሎ ይፈታዋል ገጽ መሰረታዊ ትርጉሙን ነገረን እስኪ 56 ገጽ 56 ላይ ነው ስለያው ዝግጅት ስለምን ነው ይሄ ፕሊስ የመለስኩ ስለሆነ ጣልቃባት ጋር ደስ ይለኛል መሰረታዊ ትርጉሙ ለምሳሌ ልመና ብሎ የነ ሙሴን ምሳሌ አድርጎ ያቀርባል ከዛ በኋላ ማስታረቅ ብሎ ደግሞ ኢየሱስ ክርስቶስን ጠቅሶ የክርስቶስን ማስታረቅ ምልጃን በክርስቶስ ማስታረቅ አድርጎ ይፈታዋል ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር ከዛ ደግሞ ሮሜ መጽሐፍ ምዕራፍ 8 26 ላይም ያለውን የመንፈስ ቅዱስን በተጨማሪ ይናገራል ማለት ነው ምልጃ የሚለውን ቃል ለክርስቶስ ኢየሱስ ተሰጥቷል በመሰረታዊነት ትርጉሙ ደግሞ ለነሙሴ ለመንፈስ ቅዱስ ተሰጥቷል ሶ ይሄ በኢትዮጵያ መጽሐፍ ቅዱስ ማህበር ለክርስቶስም መንፈስ ቅዱስም ቤዛ ነው ይያልከኝ ነው እንደዚህ ከሆነ መንፈስ ቅዱስም ቤዛ ነው ይያልከኝ ምልጃ ቤዛ ከሆነ አሁንም ስማኝ በደንብ ሮሜ መጽሐፍ ምዕራፍ 8 26ን ጠቅሶ ያግዘናል የሚለውን ክፍል ጠቅሶ ስለኛ መንፈስ ቅዱስ ያግዘናል እንዴት እንድንጸልይ አናቅምና የሚለውን ጠቅሶ ለመንፈስ ቅዱስም ተጠቅሷል ብሎ ምልጃን ቃላቶቹ ተመሳሳይ ናቸው አይደል ብሩኬ ሮሜ 8 26 ላይም ሮሜ 8 34 ላይ ያሉት ቃላቶቹ በቃላት ደረጃ ግሪኩንም ይው ምንድነው ይሄ ኢንግሊሽም ተመሳሳይ አማርኛውም ተመሳሳይ ናቸው ተመሳሳይ ናቸው ግን እንዳውዱ ይፈታል እንዳውዱ ይፈታል ማለት ነው አሁን እናንተ ያከራከረ መደገራችን ላይ እንትን ነው ቃሉ ነው ቤዚካሊ ቃሉ ነው ምልጃ የሚለው ቃል ነው ያው ያየን ያለው እቺ ምልጃ የምትለው ቃል ናት እቺ ምልጃ የምትለው ቃል ለምና ጸሎት ማስታረቅ ተብሎ ይፈታል ለምልጃ ለምና ማስታረቅ ኦኬ ባይዚ ዛሬ የተናገርከው ነገር እንደውም እስከዛሬ ካወራቸው ሰዎች ጋር ምልጃ ማለት ለምና አይደለም ምልጃ ማለት ማስታረቅ ነው ከሚሉት ከሌሎች ወንድሞች ጋር የሚጋጭ ነገር ነው ኤንዌይስ አንተ ሁለቱንም ይዘን ይነገርከኝ ማስታረቅን የሚያወራ ለምናን የሚያወራ ሁለቱንም ስለዚህ በአንተ ትርጉም መሰረት ሮንግ ኢንተርፕሬት እንዳላደርግ ምልጃ ስትል ለምናም ጸሎትም ማስታረቅም ይያልከኝ ነው አሶስቱንም እሺ አሁን ለመልስልህ በደንብ ስማኝ ምልጃ የሚለው ቃል ለምና ተብሎ ተፈቷል ማስታረቅ ተብሎ ተፈቷል ይሄን ቃል እስኪ ለክርስቶስን በሁለቱም ፍቺ ላሳያችሁ በሁለቱም ፍቺ ማስታረቅ ልመናን በሚለው ለክርስቶስ እጪ ስታሳየኝ ብሩኬ ስታሳየኝ አንዴ ይቅርታ አድርግልኝ ስታሳየኝ ማስታረቅ የሚለውን ቃል ሮሜ 8:34 ላይ እግዚአብሔር ቀኝ ያለው ስለኛም የሚማልደው የሚለው ላይ ያስገብተህ አሳየኝ እስኪ ነው አይ እዛ ላይ ያነሳኸው መዝገበ ቃላት ብሩኬ ያነሳኸው መዝገበ ቃላት ስለ ሙሴ ከተናገረ በኋላ ስለ ኢየሱስ ሲናገር ያነሳልህ ሮሜ 8:34 ስለ መንፈስ ቅዱስ ያነሳል ሮሜ 8:26 ነው ሶ ይሄ ማስታረቅ ወለ ያመጣው ቃል እስኪ ከተተው ከተተው እስኪ ነው ከተተው ሮሜ 8:34 ነው ይወለቁ ፍሬም አርገ እዚህ ጥቅስ ውስጥ አትለኝም እንደመለስ አይደል ይፈልከው እኔ አይደለም ያስገባው ለምን ደም ትሸሽው ብሩክ ሮሜ 8 ያመጣው እኔ አይደለም ያመጣው ሲጀምሩ መዝገበ ቃላቱን ኦኬ እሺ ካልሽ አሳይ ካልሽ አሳይ መዝገበ ቃላቱን እሺ ብሩክ መዝገበ ቃላቱን ያመጣው እኔ አይደለሁም አንተ ነህ መዝገበ ቃላቱን የተናገርከው መዝገበ ቃላቱን ብለ አብራራህልኝ ኦኬ በዛ መዝገበ ቃላት አንተ ራስህ ባመጣው መዝገበ ቃላት ላይ ተጠቀምና ማሳረቅ የሚለው ሮሜ 8:34 ላይ እስኪ አስገብተ ነገር እሺ መልሰልኝ አትረብሸኝም ብዬ ተስፋ ልመና የሚለውን ቃል አንደኛው ምልጃ የሚለው ልመና ተብሎ ተፈቷል ብያቸዋለሁ ዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 20 ላይ እንደዚህ የሚል ቃል አለ ዮሐንስ ወንጌል
مصحف مراف 17 قطر 20 كلهم عند يهونو زند كلهم عند يهونو زند ከቃላቹ የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አለምንህም ይላል ክርስቶስ ኢየሱስ ሁሉም አንድ ይሆኑ ዘንድ ከቃላቹ የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አለምንህም ሶ ይሄ የክርስቶስ ልመና ስለሐዋርያቶቹ ደግሞ ከሐዋርያቶቹ ወንጌሉን ሰምተው ስለሚመጡ ስለኛም ጭምር የተደረገ ልመና ነው እንብያቸዋለሁ ይሄ የክርስቶስ ኢየሱስ ምናልከኝ ነው ቀጥል ቀጥል ልክ ነው ይያልኩ ነው ቀጥል ኦኬ እሺ ሶ ይሄ የክርስቶስ ኢየሱስ ጸሎት እዛ ጋር ብቻ ያበቃ አይደለም እስከ ዓለም ፍጻሜ ድረስ የሚሰራ ጸሎት ነው ምን ብያቸዋለሁ እስከ ዓለም ፍጻሜ ድረስ የሚሰራ ጸሎት ሶ ጸሎት በሚለው እንኳን ምልጃ ጸሎት በሚለው መሰረታዊ ትርጉሙ እንኳን ኢየሱስ ክርስቶስ ያ ጸሎቱ ዘላለማዊ ነው ካለን አማላጅ ነው ይላልን ምናልኳችሁ ጸሎቱ ዘላለማዊ ነው አንድ የጸለየው ጸሎት እስከ ዓለም ፍጻሜ ይሰራል ካለን ክርስቶስ ኢየሱስ አማላጅ ነው ይላልን ያለን ለምን ጸሎቱ ለሐዋርያቶቹ ብቻ ተደርጎ የቆመ አይደለም ከሐዋርያቶቹ ቃሉን ሰምተው ስለሚያምኑት ስለኔም ጭምር ነው ያ ጸሎት ማለት ነው ሶ መሰረታዊ ትርጉም ባልነው እንኳን ክርስቶስ ኢየሱስ አማላጅ ነው እንቀጥል ደግሞ የክርስቶስ ይሄ አንድ አውርተሃል እዚ ላይ አቱም የጠየቁ ስለሆነ መልሴም ብቻ ነው አይ ነው አይ የተናገርከው ይሄኛውን ጨርሳል ስለዚህ ኦኬ በሁለቱ ማስገብ ምልጃ ቆይ እሺ አሁን እዚ ላይ ከተናገርከው ነገር አንሳ ኪሩይ ይቅርታና ብሩክ ይያወራ ማልም ይገባ ከሆነ ምንም ለኛ ጥቅም የለውም ይይቱ ምክንያቱም ያሰራው አይደለም ነው ነው አይደለም ማል እየገባ በጣም ብዙ ጊዜ ያሰራው አይደለም ያሰራውት ነው ያሰራው ስለዚህ ወይም ደቂቃ ሰጣቸው በደቂቃ ያው አልሆነ የኛም ጊዜ የተመለከተ አንዱ ከጠየቀ በኋላ አንደኛው እስኪ አብራራ ችግር የለው አሁን ጥያቄው ማቁት ያለው አውሮቶስ ይጨርስ ነው እኔ እየጠየቁኝ ያለው ለጠየቁት ወደ ሁለቱ ላይ የቆምክ ነው ልደት እዚህ ውስጥ ኮሚቴ ራሱ ማየት ይችላል ስለዚህ አሁን ዮሐንስ ወንጌል ደቂቃውን በደቂቃ ይደረጋል ካልሆነ ግን እኔ ይዛለሁ አችንም የለባ ነገር አንይዝ እኔ ይዛለሁ በቃ ያወራ ነው ችግር የለው እኔ ይዛለሁ ያለ ነው ጠይቄ ዮሐንስ ወንጌል 17 ብሎ አብራርቶ ጨርሶ ወደ ሌላ ክፍል ከመሄዱ በፊት ነው እዚሁ ላይ እየጠየቁ ያለው ዮሐንስ ወንጌል 17 አያን ሲያወራ አልጠየቁትም በማል አልገባውበትም ያወራ ነበር ጨረሰ ከዛም በኋላ ወደ ሁለተኛው ሊሄድ ሲል ቆይ እዚህ ጋር ጥያቄ ያለኝ አልኩት ኮርስ ያቱ ወደዛኛው ከመሄዱ በፊት ነው እየጠየቁት እንጂ ዮሐንስ ወንጌልን ሲያብራራ ለሐዋርያቱ ብቻ አይደለም ከዛም በኋላ ለተነሱት ነው እያለ ሲያብራራ ጣልቃ አልገባውበትም አሳውን መጨረስ ላለበት ኦኬ እሺ ደቂቃም አድርገው ካልከኝ አድርገው ሶ ኦኬ አስተን እንዴ እንደናመጡ ጋሽ ተደማመጡ እንጂ አረን ደማመጣ ደስ ይይት ነው ማይዚ ማይት እዚ አንየ ፌሪዮ ነው ደቂቃ ያዙ አንየ ደቂቃ ኦኬ እሺ ደቂቃ እዚ ላይ እናንተ ነበር የምትይዙት እኔ አልችልበትም ላይቭ ላይ ደቂቃ አንኔ ዳኛ ተሆናለ ወይስ አራኔ ያው በተለይ ለት ያነሳው ሐሳብ ተመችቶኛል አወይ ነው እሺ በቃ በጋራ ነው እንትን አይደለም ውይይት ስለሆነ ደስ ብሎኛል እንኳን ደህና መጣ በጣም አው የዚህ እንትኑ ምናምን ተመችቶኛል ኢሳይያስ 53:12 እኔ ስመጣ እሱ ነው ያወሩ የነበረውና ተመችቶኛል እሱ ነው የለም ምናምን የሚባሉ አንዳንድ ነገሮች ስለሰማው እሱ ላይ በታወያዩኝ እንደው ደስ ይለኛል ትላለ ተባሩ አክሊ እሱ የተነሳው ያ የህትመቱ ጉዳይ ላይ አይደለም እሱ ቃል የተነሳው ሰባውሊ ካውንት ግን ስለምልጃ ይሆናል ወይስ አይወራም በሚል ይሳያስ ሰባውሊ ካውንት የምርም ምልጃ ብሎ ያነሳዋል ወይ ልክ ማጆሪቲ ቴክስት አምብሩክ እንዳነበበው እንደተናገረው ምልጃ ነው የሚለው ወይስ ተሰጠን የሚለው ስላታያተኞች ተሰጠን የሚለው ሰባውሊ ካውንት ኦኬ ሳይ አይደለም ብለ ካልከኝ እታረማለሁ ነው ምንም ችግር የለብኝም ባይ ሰምቻለሁ አይ እንትን ፈቃደኛ ከሆናችሁ በቃ እንትን እላለሁ ካልሆነ ግን ቀጥሉ እሺ ይቀጥል ብሩኬ ይቀጥልሽ የዮሐንስ ወንጌል 17 ታያን ጨርሳለሁ አረላ አብራርታ ግን ብሩኬ እሱ ላይ አላቋረጥኩም ሆነስቲ ስፒኪንግ እሺ ለሌላ ለቴክስ ስትል ነው ያስቆምኩ እሱ ላይ አው ምንድነው ምን ብያለሁ በሁለቱም የሁለቱንም ማስተረቅ እና
ጸሎት በሚለው ሁለቱን ለመለሰለ ብዬ ነበር። እሺ አንደኛው ላይ አስቆመኛል። ጨርስ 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 ምትሶች። እሺ ጨርስ። ይሄ ሁሉ አድማ በታኝ ተነስቶ አይደለም። ስንት ደቂቃ ይሆን? ስንት ደቂቃ ይሆን? ስንት ደቂቃ ይሆን? ችግር የለው። ስንት ደቂቃ ይሆን? በቃ እንዲህ እንዳሁኑ እንደ አቋረጥከኝም አቋረጠኝም እንዳይሆን። ምናልባት ኪሮዬ እኔ ሁለት ሲጠይቀኝ እኔም ሁለት ጥያቄ ልጠይቀው ፈልጋለሁ። ይህ መልስ ልመልስለት እና አላቅም ስንት ደቂቃ እንደሚሆን ይህን ጥያቄ ጠይቅ። እኔ አራት አምስት ጥያቄ ሲጠየቁት እና ስቲል እንትኑ አለ ፓኬጅ አላለቀም። ገባኝ። እኔ ጠይቅ ያለው ወንድሞች የጠየቁኝና አልጠየቀኝም። ወንድሞችን የጠየቁኝ ግን ልክ የኔን ፓኬጅ ስጨርስ ቅድም የተናገርካቸው ማቴዎስ ወንጌል 26 ላይ የተናገርካቸው ነገር ስላሉ እኔ ማወቅ ስላሉ ችግር የለውም። ግን ከቅድም ጀምሮ ኦልሞስት ለአንድ ሰዓት ምናምን በላይ ቁጭ ብዬ ከገባው ሰዓት ጀምሮ ማን ነው ጆ የሚባል ጆንሰን የሚባል ወንድሜ እና ካስሽ የሚባሉት በተከታታይ ንብስ ጠይቁኝ ነበር። ጸጥ ብዬ ስመልስ ነበር ማለት ነው። መልሱ ተቀበሉትም አልተቀበሉትም ተጠያቂ ብቻ ነበር የነበርኩት ለረጅም ሰዓት አክቹዋሊ። ዮሐንስ ወንጌል 17 ላይ ያለን ጥያቄ ጠይቀኝና ከዛ ወደዛኛው ልለፍ። ሜላ ካለ ገባ። በጣም ጥሩ። ኦኬ፣ ዮሐንስ ወንጌል ላይ ያ ቃል ልመና ነው የሚለው አይደለ? ምልጃ የሚለው ቃል በልመና ነው የገባው እዛ ጋር። ማለት አባቶ ስለ አንድ የሆኑ ዘንድ ስለ እነርሱ ለምን አለው። ስለ እነርሱም ብቻ ሳይሆን በስሜም ስለሚያምኑ ያንን ምልጃ ክርስቶስ አንዴን ያደረገው አይደለ? ኦፍኮርስ ያንን ጸሎት። ስለዚህ አንተ በአንተ ንግግር መሰረት ምልጃ ልመና ነው ማለት ነው። አንደኛው ፍቺው ብቻ ነው አላልኩ። አንተ በተናገርከው መሰረት ምልጃ ልመና፣ የመጀመሪያው ትርጉም ልመና ነው ብለሃል። ያንንም ልመናውን ለሐዋርያቱ ሲያደርግ አሳይተ ክርስቶስ ያንን አንዴ ነው ያደረገው። ስለዚህ ክርስቶስ ያንን አንዴ ጭራሽ መስቀል ላይ ከመውጣቱ በፊት ከሆነ ነገር አንዴ ያደረገው፣ ዛሬ ላይ በአብ ቀኝ ሆኖ ክርስቶስ ይማልዳል ወይም ኮንቲኒየስ በሆነ መንገድ ልትናገር የቻልክበት መንገድ ምንድን ነው? ያ ዘላለማዊ ነው አልከኝ። እኔም አምናለሁ ባይዜ በዚህ ደግሞ የኮንፈስ ማድረግ ክርስቶስ የሊቀ ካህናቱ ጸሎት አንዴ ያቀረባት ያቺ ጸሎት እስከ ዓለም ፍጻሜ ትሰራለች። አንዴ ነው የተናገራት። ልክ እግዚአብሔር ብዙ ተባዙ ያለው አንዴ ነው። ሰው ሲበዛ እንደሚቀጥለው ሁሉ ያቺ ያደረጋት የክርስቶስ ጸሎት እኔ አምናለሁ እስከ ዓለም ፍጻሜ ትሰራለች። የኔ ፖይንት አሁን አማላጅ አይደለም፣ አንድ ደግሞ የመስቀሉ ስራ የምልጃ ስራ አይደለም የሚለው ነው። እሱ ይያዘልኝ። ስለዚህ ብሩክ፣ አሁን አንተ በተናገርከው መሰረት ክርስቶስ አሁን ላይ አማላጅ አይደለም፣ አንዴ የሰራት ናት፣ ለዘላለም የምትቆየው ነው እያልከኝ ያለው ቢካዝ ሆኗል፣ ተከናውኗል፣ ጸልዮታል፣ ሆኗል። ያ ጸሎት ደግሞ ማያደርገው ከሆነ እናም ዘላለማዊ ከሆነ ናዌዴስ ክርስቶስ አማላጅ አይደለም ማለት ነው። ወይ የምልጃን ስራ አይሰራም፣ አማላጅ አይደለም ሳይሆን የምልጃን ስራን አይሰራም እያልከኝ ነው ማለት ነው። እሺ፣ ልመልስልህ። አሁንም በደንብ ስማ። ዮሐንስ ወንጌል 17 20 ላይ ያለው ክፍል ምልጃ ነው ብለህ ታምናለህ? ያ የሊቀ ካህናት ጸሎት ነው። ኦፍኮርስ ይላል እኮ ልመና ይላል እኮ ምልጃ ነው ብለህ ችግር የለም ምልጃ ነው ብለህ ታምናለህ? ያ ዮሐንስ ወንጌል 17 መልስልኝ ነው። ጥያቄን እየመለስኩልህ ነው። ጥያቄህን ነው እየመለስኩ ያለሁት፣ እየጠየቅኩ አይደለም፣ እየመለስኩ ነው። ምልጃ ነው ብለህ የምታምን ከሆነ ያ ምልጃው ደግሞ ዘላለማዊ ነው ብለን ካመንን ያ ጸሎት ሁሌ ይሰራል ካለን ሶ አማላጅ ነው ማለት ነው። ያ ምልጃ ነው ያ ጸሎት 17 ሀያ ላይ ያለው እስከ ዓለም ፍጻሜ ይሰራል ብለህ የምታምን ከሆነ ሰው ክርስቶስ ኢየሱስ አማላጅ ነው። ግን አሁን በአብ ቀኝ ሆኖ ይለምናል? አይ ልጨርስ ልደት። እሺ አውራሽ። አይ አልመለስክልኝም። እኔ ነው የጠየቀኝ ያለው ጭራሽ። ጥያቄ መልስልኝ። ክርስቶስ አሁን ላይ ምልጃን አይሰራም ማለት ነው? የምልጃ ስራ አይሰራም አይደል? እንዳልኩ ትምህርት ከሆነ እሺ፣ አሁንም በድጋሚ ስማኝ። ኢየሱስ ክርስቶስ አንዴ የሰራው ስራ ዘላለማዊ ነው። ዮሐንስ ወንጌል 17 20 ላይ የጸለየው ጸሎት ዘላለማዊ ነው። 17 20 ላይ ያለው ደግሞ ምልጃ ከሆነ ምልጃው ዘላለማዊ ነው። ክርስቶስ ኢየሱስ አሁንም አማላጅ ነው። ያ ጸሎት ሁሌም የሚሰራ ስለሆነ ክርስቶስ ኢየሱስ አማላጅ ነው። አሁን በአብ ቀኝ ሆኖ ይለምናል አላልኩም? እንደዛ ስል ስላልሰማኸኝ ትላለህ ብዬ አሁንም አማላጅ ነው ማለት ምን ማለት ቃሉ አሁንም አማላጅ ነው ማለት አሁንም ይማልዳል ማለት ነው። አማላጅ ነው። ኮርሳው ለምን ያ ጸሎት ሁሌ የሚሰራ ስለሆነ ኢየሱስ ክርስቶስ ዛሬ ያስተራው ለምንድን ነው? ብሩክ አንዴ ሁሌ የሚሰራው ክርስቶስ ሁሌ እያደረገው ነው ወይንስ አንዴ ስላደረገው ነው? ማልዷል ነው ያማልዳል ብለህ ነው የምታምነው አንተ? በዮሐንስ 17 መሰረት ኢየሱስ ክርስቶስ አሁንም ያስታርቃል ስትል አሁንም መስቀል ላይ ወጥቶ ይሰቀላል እያልክ አይደለም። ኢየሱስ ክርስቶስ የዛሬ 2000 ዓመት የሰራው ስራ ዘላለማዊ ስለሆነ ኢየሱስ ክርስቶስ አሁንም አስታራቂ ነው ትላለህ። አሁንም የሚያስታርቀው አሁን እየተሰቀለልን አይደለም። የመስቀሉ ስራ ለምን አትሄድም? እየመለስኩ ነው እኮ
ወራጂ የጠየቁ ታሪያ ነው ስለ ዮሐንስ 17 እኮ ነው አው እኮ በደም እሺ ጣልቃክም ትጋባብኝ ከሆነ ግን ለመመለስ በጣም እየተቸገርኩ ነው አይ ወደ ጥያቄ ፎከስ አርግ እንጂ ነው ጣልቃ አልገባብህ አው ይሄው በደም ስማኝ የመስቀሉ ስራ ዘላለማዊ ነው ካልን ክርስቶስ ኢየሱስ መስቀል ላይ ሰራው ስራ እስከ ዓለም ፍጻሜ ነው ካልን መስቀል ላይ አስተረቀን ካልን ዛሬም ያስተረቀናል እንላለን ለምን ያ ያስተረቀው ስራ ዘላለማዊ ስለሆነ አሁን እየተሰቀለ ነው አይደለም ዮሐንስ ወንጌል 17:20 ላይ ያለውም ጸሎት የኢየሱስ ክርስቶስ ዘላለማዊ ነው ስለኔም ጸልዩዋል ከኔ በኋላ ስለሚመጡትም ክርስቲያኖች ጸልዩዋል ሶ አንዴ ጸልየው ጸሎት ዘላለማዊ ከሆነ ክርስቶስ ኢየሱስ ስቲል አማላጅ ነው ማለት ነው ለምን ያ ጸሎት ሁሌም የሚሰራ ስለሆነ ያ የመስቀሉ ስራ ሁሌም የሚሰራ ስለሆነ አስታራቂ ነው እንላለን አስታርቋል ኩብለናል አላቆምንም አስታራቂ ነው እንላለን አሁንም የሚሰራ ስለሆነ ማለት ነውና አስታራቂም አማላጅም በሚለው ክርስቶስ ኢየሱስ ለመነም አስታረቀም በሚለው ክርስቶስ ኢየሱስ አማላጅ ነው ሃሌሉያ እዚህ ለምን ለመለስ ኦኬሽ ሃሌሉያ ካልክ ምን ጻት መለስ ማር ወደኋላ ማል ላይ አገባብኝ ኦኬሽ ስለዚህ አሁንም የጠየቁህ ጥያቄ ከዛኛው ነገር ጋር አያይዘ ለመለስ የሞከርኩበት ነው which is good ግን ስቲል ይሄ ጥያቄ ቀደም ከልብ ብለ ከሰማህ በዮሐንስ ወንጌል 17:20 መሰረት እየተናገረ ያለው እዛው ጋር ሁሉስ ጸሎቱን ያቀረበ ነው ጽሁፉ ራሱ ቢናገር እለምንሃለሁ ማለት እየሆነ ያለ ነገር ነው ስለዚህ ያንን አንዴ ኮን ያደረገው ጌታ ኢየሱስ ያንን አንዴ ኮን ያደረገው እና ያንዴ ያደረገው ነገር ደግሞ እስከ ዘላለም ድረስ የሚቆይ ከሆነ ደግሞ ደጋግመን ነገር ማድረግ ከሌለበት በአብ ቀኝ ቁጭ ብሎ ክርስቶስ የሚማልድበት ምንም አይነት ምክንያት የለም ግን አንዴ ያደረገው ይሰራል ይልከኛለሁ አዮ ቀደም ብያለሁ አሁን ላይ ላንተ ኢየሱስ አማላጅ አይደለም ነው አሁን ላይ አማላጅ ነው አዎ በደንብ አማላጅ ነው ለምን አልኩክ ይውሻው በድጋሚ ልመልስ በድጋሚ ኦኬ እሺ መልስ ለያ በድጋሚ ልመልስ ክርስቶስ ኢየሱስ የጸለየው ጸሎት ስቲል ይሰራል አሁን ወደፊት ይሰራል እስከ ዓለም ፍጻሜ ይሰራል ሶ አማላጅ ነው የጸለየው ጸሎት ምልጃ ነው አማላጅ ነው አሁን ባፊት እየለመነ ነው አይደለም እንደዛ አይነት ትምርት የለንም ያ ስራ ግን ዘላለማዊ ነው ባፊት እየለመነ ነው አልካልኩኝ እንደዛ ነው ይያልኩኝ ሳይሆን ዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ያለው ጸሎት ግን ዘላለማዊ ነው ካልን ሰው ምልጃው ዘላለማዊ ነው ይያልነ ነው ጸሎቱ ዘላለማዊ ነው ካልክ ጸሎቱ ምልጃ ነው ብለን ካመነን አማላጅ ነው ክርስቶስ ኢየሱስ ማስተራቁ ዘላለማዊ ነው ካል አሁን አስተራቂ ነው ይያልነ ነው ማለት ነው ኦኬ እሺ በጣም ጥሩ ብሩኬ አሁን አንደርስታንድ አደረኩ ያልከው ልድገምልህና ቀጣዩ ነገርን ታዳምጠኛል ማለት ሚስ ኢንተርፕሬት እንዳላደረገ ሶ ያልከኛለህው ክርስቶስ ያቀረበው ይሄ ምልጃው ወይንም ደግሞ አባቱ ይቀርባል ኖ ዌይ እኔ እናንተ አንድ እንደሆንን ብሎ የተናገረው ነገር እሱ ምልጃ ነው እሱን አንዴ ያደረገው እና ለዘላለም ስለሚቆይ አማላጅ ነው አለው ያልከኝ ነው አሁን ደግሞ ደጋግሞ ያደረገው ሳይሆን አንዴ ያደርጉት እስከ ዘላለም ስለሚቆይ አማላጅ ነው አለው ያልከኝ ነው አለው አይደል እንደዚህ ነው ያወራው አንዴ ኳስታረቆ ነው አስታራቂ ነው ምን ነው በጣም ቆይ እሱ ጋር እንመጣለን አዎ እንደዛ ይያልኩ ነው ያለው እሱ ጋር እንመጣለን አዎ እንደዛ ጋር እንመጣለን ኦኬ እሺ ለዛ በጣም ጥሩ ድጋሚ ልድገመው ይሄን ነገር ክርስቶስ አንድ ጊዜ አባ እኔና አንተ አንድ እንደሆነ አንድ የሆኑ ዘንድ ብሎ ለመነ እና ያ ለመነው ለመና ደግሞ ያደርገውም ግን እስከመጨረሻው ድረስ ለሚሰራ ክርስቶስን በዚህ ሴንስ አማላጅሏል ሶ ምልጃ ይሄ ነው ኦኬ እሺ እንደዛ ይያልከኝ ከሆነ ማስታረቁንም ደግሞ አስታራቂ ነው ምለው ኢየሱስን አልከኝ አስታራቂ ነው ምለው ኢየሱስን አንዴ ስትመልስልኝ ይሄን ስላነሳው አስታራቂ ነው ምለው ክርስቶስ ኢየሱስ በመስቀል ላይ ያፈሰሳት ደም አንዴ ስለሆነችና ለዘላለም ስለምታስታርቅ ኢየሱስን አስታራቂ ይለዋል ይያልከኝ ሶ ባንተ አረዳድና አሁን ባንተ ማብራሪያ መሰለት የመስቀሉ ስራ የምልጃ ስራ አይደለም የምልጃው ስራ የመስቀሉ ስራ አይደለም ሁለቱ ኢንዲፔንደንት ሆኖ የሚቆሙ ናቸው ማለት ነው ማይራይት እሺ ለማለስ ናቸው ማለት ነው ከተናገርኩ ነገር አንጻ ምክንያቱም እርቁ ከደሙ ጋር ምልጃው ከልመናው ጋር ሁሉንም ዘላለማዊ ያደርገ ነገር አላልኩም ለማለስ ፍሬሙ እኔ አላስኩትም የውይይቱንና ይሁን እስቲ አስይዙኝ ምንድነው ያወራችሁ ያላችሁት ለምልጃ ባል ያኔ ቆይ አንዴ ክሊር አርጉልኝ ትንታይልኝ እሺ ከይ እናረጋግላለችን ነገር ይመለስልኝና ክሊር እናረጋግላለን እዛም እዚህ ስትናገር ራስ ለገባይ ነው እስቲል ምልጃው ላይ ነው ያለነው እስቲል ምልጃው ላይ ነው ያለነውና ሸፎ ለመልስ ለምልጃው ሲያብራራ ነው ያለው አንድ ደቂቃ ብቻ አስተኛና ያልኩህ ግን ገብቷል እስኪ ድገምልኝ ያለው በደንብ ተረድቻለሁ ምንድነው ያልኩሽ
بيزاه هونون على كريستوس يسوع ساستار كونال مل جانو يالكون يالوت صليو على كريستوس يسوع مل جانو بولتتم انكم ترغوامي بنهير كريستوس يسوع امالاج نو يالكون يالوت بدم بسمعي بمزغب قالاتو بولتتم ترغوامي كريستوس يسوع امالاج نو مل شالوش اكيش بروكي برامي كرت ارغلينينا قدم كابر كابراراهو نغر انصارنا اني ملشي كتيكو انصار يملسكو نغر ملسو كانتا حساب غار ميتاچ እንዴት እንደሆነ ላሳይ እንዲህ ነው ወያልከው ብዬ ደግም የሚጠየቁ ዋራ ላይ እንደዚህ አይነት እንትሮች እንዳይ ፓራዶክሶች እንዳይመጡ ነው ዮሐንስ ወንጌል 17ን ስትነግረኝ ስለምልጃ ብለኔ ነገርከኝ ያ ምልጃ ልመና እንደሆነ አርገን ያስረዳኝ ኦፍ ኮርስ ልመና ስለሚል ቃሉ እና ያ ልመና አንድ ያደረገው ለዘላለም የሚቆይ ነው አልከኝ ያ ማለት ከመስቀሉ ጋር የሚገናኝ ስራ አይደለም መስቀል ላይ ሳይወጣ ነው አይደል ብሩኬ ኢየሱስ ይሄን ጸሎት የጸለየው ዮሐንስ 17 ላይ ያለው ሶ ምልጃው እሱ ነው ማለት ነው ኦኬ ጥሩ ምልጃው እሱ ከሆነ እሱ ራሱን ችሎ ያ የጸለየው ጸሎት ምልጃ እየተባለ ለዘላለም ሊቆይ የሚችለው መስቀል ላይ ወጥቶ ያቀረበው ሳይሆን በቀጥታ አብን እየለመነ የተጻፈው ጽሑፍ ደግሞ ያረገው ያቆየ ለዘላለም የሚኖር ነው ስለዚህ እሱ አንተ ማብራራው መስረት እሱ ምልጃ ነው ካልከኝ ከመስቀሉ ጋር ይሄ ነገር በፍጹም ሊገናኝ የሚችል ነገር አይደለም እንዴት ነው የማይገናኘው የመስቀሉስ አንተን ያልከው አንተን ያልከው እኔ አላልኩ አንተን በድጋሜ በድጋሜ አንተ ስትል የተናገርከው ነገር ምንድነው ቤዛነቱን ስታወራ ያወራኸው ከክርስቶስ ማስተረካ ያንንም ማስተረክ ስታወራ አንዴ ደሙ ስለፈሰሰ ብለን ያብራራው የዮሐንስ 17ን ግን ስታወራ ብሩኪ ከደም መፍሰስ ጋር አገናኝተዋል ሊገናኝልህም አይችልም ለማለሽ በድጋሜ ኦኬ ያ የመጨረሻ መልሴ ነው ወደ ጥያቄ ብኔ ደስ ይለኛል የመጨረሻ መልሴ ቢሆን ደስ ይለኛል በመዝገበ ቃላቱ ምልጃ የሚለው በኢትዮጵያ መጽሐፍ ቅዱስ ማህበር መለመንም ማስተረቅም ተብሎ ተፈቷል። እንብያቸዋለሁ መለመንም ማስተረቅም ክርስቶስ ኢየሱስ መስቀል ላይ አስተርቆናል ሶ አማላጅ ነው ማለት ነው። እናልኩኝ መስቀል ላይ አስተርቆናል አማላጅ ነው በመዝገበ ቃላቱ ፍቺ ክርስቶስ ኢየሱስ ለመነ እንኳን በሚለው ፍቺ ዮሐንስ ወንጌል መጽሐፍ 17 ሃያ ላይ ክርስቶስ ኢየሱስ የጸለየው ጸሎት ለመናው ዘላለማዊ ነው ብለን ካመን በሁለቱም በመዝገበ ቃላቱ ፍቺ መሰረት ክርስቶስ ኢየሱስ አሁንም አማላጅ ነው ይላልኩ ነው ይሄ ነው መልሴ ተባረክልደት ከፈቀድክልኝ ጠይቃለሁ ካልሆነ ግን ችግር የለም እሺ ካኔልን አሳውልና ሲዘውና እኔ አንድ ጥያቄ ልጠይቅና ቀድም ብዙ ስለጠየቁ ከዛ አወጣለሁ ነው 7 ሰዓት ይሆን ነው ካኔል እሺ ጥያቄ ስለምልጃ ነው ያወራን ያለ ነው ካኔል ለምልጃ ስናወራ ምንድነው ኪሩ የኔ ብዙ አውስ ለምያቄ ተቀበላል እኔ ብዙ አልቆየም ትንሽ እንትን ማለት ካሌ ላልቀበልም ጥያቄ ይቅርታ አርጉልኝ ከመጀመሪያም ብዙ ይለም አይ ለቃሚ ያለው አንድ ጠይቀው አንድ ይጠይቀ ነገር ለቃሚ ያለው ጥያቄ ግን እኔ ጠይቀዋለሁ አልችልም ወዳለሁ ኪሩ ይጠይቀው ይችላል ነው አንድ መጠየቅ ይቻላል ልክ አሁን ጠየቃችሁ ጥያቄ ማን ነው ይመልሳል እንደዚህ ላደርግሽ እንደዚህ ላደርግ ጋይስ እንደዚህ ላደርግ ብሩክ ሁለት ጥያቄ ነው ያለ አንድ ነው የምጠይቀው ጠይቀዋል ያልኩ አኔ ላንድ ይጠይቀኝ ዜድ አንድ ይጠይቀኝ ሶስት ጥያቄ ከዛ ለራፍ ቀርካላላችሁ እንዴ ነው የምንስ አይ ለምን ነው የምጠየቀው ለምን አራት ጥያቄ ታሸክሙታላችሁ እንዴ ስለዚህ አንተ ብቻ ትጠይቀኛለህ ምረጡ ያኔ ብቻ ትጠይቀኝ ከሱ ጋር አኔ ቢደይ አይ ይሁን ይሁን እንትን ስለማጠሩ አይ እኔ ብቻ ልጠይቅ ሳይሆን አብሩኬ ጋር ብዙ ሰዓት ስለዋወሩ ሌላ ሁለት ጥያቄ ፌር አይደለም ለብሩክ ይሄ
አይ አንድ ጥያቄ ብቻ እኔ አንድ ጥያቄ ብቻ አረ አንድ ራስ ይወዛል ግማሽ ቢሆን እኔም እኮ ጥያቄ በቃ ታይ አረከይ በነገራችን ላይ ጋይስ ከዛሬም ቻለም ቲክቶክም ገባው አለው ነገም ከነጎዳም ጥያቄ አላ እኔ አላወኩም ነበር አይ ደዛለ ላሳው ቤት ነው ቢስ አይ ከኪሩቤል ጋር ኪሩቤል እንደዚህ እንትን ሚልክ ሆነ ደስ የሚል ያው ካኔል ካስታውስክ አንተ ጋር መጥቼም እንደዚህ አይነት ውይይቶች እናም ብለን አውርተናልና ሶ ከዛ ኪሩቤል ዛሬ እንትን ሆስት ያደረገው የቀራረብ ይዘት ደስ ይላል ሶ እንደዛ ሆነ ለማንም አይከብድም እናንተም ጠይቃላችሁ እኔም ጠይቃለሁ ግን ፍጹም ወንድማዊ ነገሩን ያያዘ ስለሆነ ስካውን ከብሩኬ ጋር ምንም አይነት የተነጋገርነው ቃላት የለም ከጆን ጋር አንድ ልጅ ነበር ከካሰሽ ጋር ምስቲል መከባበራችን እንዳለ ነው ስናወራ የነበረው እና እንደዛ ሆነ እኔ አይስዌር መጣለሁ ተዘጋጅኩ ነው ኢሊታይ አይ እኔ እንኳን ብዙ እውነት ለመናገር ብዙ ከእንትን ጥያቄ ምናምን ኖሮኝ አይደለም የመጣሁት ሼር ብዙ ስለበዛልኝ ያው ልደት ባለበት ሼር ይበዛልኛል መሰለኝ ብዙ ይሄ ሰዓት እንቅልፍ ሰዓት ነውና እኔ እንኳን ጥያቄ የምልጃ የሰውነት ነው የመለኮትነት ግብር ነው የሚል ነው እኔ ጥያቄ እንኳን ቶስት ጥያቄ ነው ብቻው አያ ወንዳቸው ያለው በቃ ደና ደሩ በሉ አይ መልስና ተጣለ አይ መልስ ይወጣ ሳይመልስ ደግለው መልስ ይወጣል ካልሆነ ያሳድረዋል እንጂ ችግር የለውም አይ መልሳለሁ ችግር የለም መልሳለሁ ምልጃ የመለኮት ስራ ነው ወይስ የሰጋ ስራ ነው እኔ እንደምታቁት ሚያፌሳይት ክርስቶሎጂ ማለት ሰው ነኝ ዋንቸር ኦፍ ክራይስት ነው ማምነው ግን ሁለቱም ባህሪያቶች አጠፋፍቼ አይደለም ሲንግል የሆነ ባህሪ ክርስቶስ ውስጥ የለም ሁለት የሆነ ባህሪ ክርስቶስ ውስጥ የለም ያ ማለት አንዱን ስራ ይሰራል ነው ሶ ስለ ስግደት ቃል ምናወራ ከሆነ ኦፍ ኮርስ መነሻ ላይ ስነሳ ምልጃ ወይም ልመና ገና ከስር መሰረቱ ስራ የሰው ልጆች ስራ ነው ነገር ግን ቃል የሰጋን ባህሪ የራሱ እንደማረጉ ሶ በስጋ በኩል የሚደረገው ነገር እኔ ተዋዶ እንደማምን ሰው መጻፍም እንደሚደግፈኝ አስማስረጃዎችን አመጣለሁ ሶ ቃል ከስጋ ጋር እንደመዋሃዱና የስጋ ገንዘብ ሙሉ ለሙሉ የቃል እንደመሆኑ ለሰውነት የሚነገሩት ነገር ኦፍ ኮርስ ለሱም ሊነገሩት ያለ መነጣጠል ይነገርለትና ስጉ ቃል አደረገ ስጉ ቃል ሞተ ስጉ ቃል ተራበ ስጉ ቃል ምልጃን አቀረበ ይያልኩ ነው ማለት መለኮት ይሄን ይሰራል ስጋ ይሄን ይሰራል ብዬ መለኮትና ስጋ ተነጣጥሎ የሚሰሩት ስራ ይኖራል ብዬ አላም የስጋና የመለኮት ስራ ራሳቸውን ችለው ቢኖሩ እነዛ ግን የሚሰሩት ስቲል በአንዱ በኢየሱስ ነው ነው ይሄ አይ ጥያቄ እኮ ኔቸር ኦፍ ክራይስት ማን ይሰራዋል ነው አይደል አይ ማን ይሰራዋል ኔቸር ኦፍ ክራይስት አረከው እንት እኔ እኮ ስለዛ ነው የሚመለሰው ብዬ ነው አይ ስለ ኢየሱስ መለኮት ወይስ ስጋ ነው ስለ ኔቸር ኦፍ ክራይስት አልጠየቅኩም የጠየቅኩ ምልጃ የሰውነት ግብር ነው የመለኮትነት ግብር ነው የምትል ብቻ ናት እኮ ለዛ እኮ ምንሽ ለክርስቶስ ሲሆን አሁን አንተ የመለስከው ምልጃ ለክርስቶስ እንዴት ነው የሚሆነው የሚል አይነት ጥያቄ የጠየቀህ ሰው የሚመለስ አይደለም ወይ ምናልባት ትንሽ ማብራራት ካለብ አላቅም ምልጃ የሚለውን ሴንስ አልኩኝ ገና ከጀምሩ ምልጃ የሚለው ሰዎች የሚያደርጉት ነገር ነው ይሄን የሰጠው ስነሳ ስለዚህ ሰዎች የሚያደርጉት ነው ዘውጭ የሚያደርጉት ነገር ነው አልኩኝና ከዛ ደግሞ ወደ ማብራሪያው ስገባም ብዬ የተናገርኩት መለኮት ነው ቃል አይደል መቼስ ይሄንን ሁላችንም እናምናለን ያው ታውቃለህ ኦልሞስት ከዛ አንዛር እንዳድርገናል ግን የሰውነት ግብር እንደሆነ ግን እንስማማለን አይደል ኦፍ ኮርስ ገና ኢኒሻሊ ይሄ የሰውነት ግብር ነው በተዋህዶ ለእግዚአብሔር ልጅ ኢየሱስ በተዋህዶ ደግሞ ሰውነትን አላጣም አይደል ማለት ያው ተዋህዶ ወደ አንድ ተቀላቅሎ ወደ አንድ ማንነት አልተቀየረም ኦፍ ኮርስ አለ ሰውነቱ አለ ጌታ መቼም ነው ስለዚህ በተዋህዶ ሰውነቱም ካለ ግብሩን ሉዝ ያደርጋል ወይ ነው በጣም ጥሩ ቀድም ምናልባት አልነበርክም በዚህ ዙሪያ ላይ ተናግሬ ነበር ስለምልጃ ስናገር ምናልኩኝ ስለክርስቶስ እንናገር አልኩኝ በስጋ ወራት ተብሎ የሚነገርበት ታይም ፍሬም አለ ያ ማለት ከሆነ ሰዓት ዋላ ስጋውን አጥቶት ሳይሆን በስጋ ወራት ያ ማለት ክርስቶስ ኢየሱስ ተወልዶ እስከ ሞቱ ድረስ ያሉትን በስጋ ወራት ተብሎ ይነገርለታል ለክ ጳውሎስ ሮሜ ዕብራውያን 5:7 ላይ እንደሚለው ከዛ በኋላ ግን ቀድሞ ይስ በስጋው ሰውነት ይሰራቸው የነበሩትን ስራዎችን ትቷቸዋል ሰውነቱን ግን አልተወው
سراون تتوتا سون لتون جنال توهو لمساري يبراي نبرو كريستوس يقد ياسفل لقوال مسكال لا يسكويتا درس سيدرو يأوناتنو سيدكمو يأوناتنو سيتاموهم يأوناتنو إن كذابوهالا سيموتم يأوناتن يموتو إن كذابوهالا كريستوس يا قبر كسوكار يمموت قبر كريستوس كار كتا هل كتلم لمن سقاون سلاطة سقاون نت بباهري مواشن سقاون هاتوار اللم سقاون ما يموت يهونو كذيبو هلاقين يا سقا موتم ما يسمى موت لادرقونو سلازي بسقاون وراتي نبارو نقروج بسقاون وراتي نبارو نقروج بتاك لا يلوم ميالك እንደዛ ያልኩኝ ሳይሆን በሥጋ ወራት ክርስቶስ ምልጃና አቀርባል ወይ ካልከኝ በሰውነቱ በሚገባ አቀርባል በተርካካ ክርስቶስ ስኛው ሳይሆን እስከምልጃው ሳይሆን በሥጋ ወራት ያደርጋቸው የነበሩት ነገሮች ትቷቸዋል ወይ ክርስቶስ በሥጋ ወራት ያደርጋቸው የነበሩት ነገሮች ከሞቱ በኋላ የማያደርጋቸው ነገሮች አሉ። ለምሳሌ የመጀመሪያው ጌታ በዚህ ሰዓት ላይ ይራባል አንልም ይጣማል ይሞታል እንላችሁ ነገር የለም በዚህ ያለቅሳል ያዝናል ይተክዛል ምን ይገውም ደባዩላውያን ተይዞ ሌሎች እነዛ ረብሽ ደርሱባቸዋል ምን ለምንድን ነው የማይራባው አንዱ ኢየሱስ ለምንድን ነው የማይራባው በጣም ጥሩ ጌታ የተነሳበት ሥጋ ከሞት የተነሳበት ሥጋ የከበረ ሳይሆን የከበረ ሥጋ ወይ ግሎሪፋይድ የሆነ ስለሆነ እንጂ ግን ሥጋ ነው ሥጋ ነው የከበረ ስለሆነ ነው Of course, ስጋን እሺ ስለዚህ አሁን በስጋ ማያደርገው ስንል አንተ በስጋ አንተም ይሁን እኔ በስጋ ማያደርገው ስንል ይሄ መብላት መጣት ፊዚካሊ የሚያደርጋቸው ነገሮችን ሳይሆን እኛ ያወራን ያለው ስለ ባህሪ ነው እኔ እየጠየቁ ገባ ስጋ ባህሪው ስለዚህ የሰውነት ባህሪው አሁን የሰውነት ባህሪው ለምሳሌ በስጋ በነበረበት ወራት በፊትና በኋላ እንዳልከው አንተ ኢየሱስ ክርስቶስ በሰውን እንግዲህ ትንሽ ከብዳል አንተ ጋር አቀረብከው በስጋ በነበረበት ወራት በመጥለው ጊዜ ያው ምልጃን አቀርቧል ነው ከዛ በኋላ ግን አላቀረበም ነው ወይም ደግሞ አያቀርብም ነው የሚሆነው ቀጥሎ የሚኖረው ነገር ወፍሱም ሆኖ ምልጃ አይደለም ብዙ ነገሮችን አድርጓል ጌታ የኔ አርጊዩመንት ወይም የኔ ጥያቄ ምንድነው ኢየሱስ ክርስቶስ በአሁንም ፍጹም ሰው ፍጹም አምላክ እንደሆነ እናውቃለን አሁን እናምናለን እናምናለንም እናውቃለን አሜን እና ይህ ፍጹም ሰው ፍጹም አምላክ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምሳሌ ከማንነቱ አይደንቲቲ ከምንለው ማንነቱ ማለት ለምሳሌ አሁን መብላት አይደንቲቲ አይደለም አይደል መብላት አይደንቲቲ አይደለም ልደቲ ማለት አይደንቲቲ አይደለም ኢን ሴንስ ምን አይደንቲቲ ማለት እኔነት አይደለም መብላት የሰውነት አንዱ ባህሪ ነው ልጆች አይ እኔነት አይደለም ነው ማለት አሁን እኔነት ስትል አይደንቲቲ ማለት ፐርሰን ያልከኝ ነው አሁን ለምሳሌ ፐርሰን ያልከኝ ነው አሁን ሃንኤልን ግለጥ ብትባል ወይም ደግሞ ልደትን ብትባል አዚ ፐርሰን የምትገልጠው ነገር አለ አይደል ፐርሰናሊቲ የሰውነት ማንነት ማለት በማንነት ደረጃ አዎ የሰውነት ማንነት አይደንቲቲ ስትገልጽ ሰው ነው ነው ማለት ኦፍ ኮርስ አዎ እንጂ የሆነ መብላት ጋር አይደለም አይደል ምታያይዘው ልክ እንደዛ አሁን ሽሽ ናቸው አዎ አይ አሁን ከማንነት የሚወጣ ፈንክሽንና ወደ ማንነት የሚመጣ ፈንክሽን የተለያየ ናቸው ልደቲ ለምሳሌ ወደ ማንነት የሚመጣ አሁን ለምሳሌ አሁን መናገር ከኔ የሚወጣ ነው አይደል ኦፍ ኮርስ መስማት ከኔ የሚወጣ ምንድነው መስማ ድምጽ ከኔ አሁን ከሌላ ሰው ነው ምሰማው አይደል ድምጽን ደግሞ ስለዚህ የሚገባ አለ የሚወጣ አለ አይደል ያለዚህ ባህሪ ግብሮች ናቸው የሰውነት ይባላል ምግብ አሁን ከሌላ ነው የሚመጣው ወደ ሰውነት ምግብ አሁን ከሌላ ነው ወደ ሰውነት የሚመጣው ግን ወደ ሰውነት የሚመጣው ሰውነት ምን ስለጠየቀ ነው እሱማ ምግብ ስለጠየቀ ነው ወደ ሰውነት የሚመጣው ግን የሚመጣው ግን ምግቡ ግን ከሰውነት አይደለም የሚመጣው ለሰውነት ነው የሚመጣው ሰውነትማ እኮ ማለት ሰውነት ምግብን ማቅረብ ይችላል ኖር እኮ ከዛ ሳይመጣ ሰውነት ማለት ባጭሩ ከሰውነት ሳይሆን ለሰውነት ምግብ አይደል ጠየቀም ባጭሩ ለሰውነት ምግብ ግን ኢኒሻሊ ሰውነት ምግብን መብላት ጠይቆ ነው ስለዚህ ከሰውነት ሳይሆን ለሰውነት ነው ምግብ
ከሰውነት ምንም አይነት ምግብ አይወጣም። ለሰውነት ግን ምግብ ይመጣል። ለሰውነት ግን ምግብ የሚመጣው ሰውነት ተጠየቀ ነው። ስለዚህ ምግብ ከሰውነት ለሰውነት ነው አይደል? ኦፍኮርስ እሱን እኮ ተስማማን። ይሄን ነገር እያወራን አሁን ምን ስለጠየቀ ነው ግን? አይ የክርስቶስ ምልጃ፣ አይ በምድር የነበረው የክርስቶስ ምልጃ ወደ እሱ የሚሆን ነው ወደ ሌላ የሚደረግ ነው? ከእሱ ወደ ሌላ የሚደረግ ነው ወይስ ከሌላ ወደ እሱ የሚደረግ ነው? ጌታችን ኢየሱስ ክርስቶስ በስጋው ወራት የነበረውን ማለት ነው ያልኩ። እሱ ወደ አባቱ ነው የሚለው እኮ ቀጥታ ሊትራሊ። ስለዚህ ከእሱ የሚወጣ ሊያደርግ ኦፍኮርስ። ቅድም ግን ምን ብያለሁ መሰለህ? አሁን አንተ ባነሳው ሎጂክ አይደለም። እንደዚህ ሲሆን ምን እየሆነ መሰለህ የሚሄደው አንድ ላይ እንድትመልሰው ከእሱ የሚወጣ ነገሮችን ቆይ እንትን እያደረገው የሚሄደው ነጥቦችን በስነ ስርዓት አንተ ተጠንቅቀህ ቃል በቃል እንደምታወራቸው አንተ ያስቀመጥካቸው ነገሮች ላይ እኔም እያስቀመጥኩኝ ነው። እኮ አያይዘመለስ ምንድን ያልከ አያይዘመለሰው ነው ቃል በቃል ነው እያስመለስከ የተባውን ነገሩን እንድትነግረኝ። እሺ አንዴ ቆይ። እሺ ቃል በቃል አልነበር ስመልስ ስጠይቅ ስመልስ የነበረው ልክ እንደዛ ከክርስቶስ ከእሱ የሚወጣ ነው ወይስ ከእሱ ወደ እሱ ይመጣ ነው ለጠየቀኝ ጥያቄ? ቅድም ስለ ምግብ ስታወራ ለምሳሌ ማውራት መናገር ከአንተ ነው የሚወጣ ኢኒሻሊ፣ ከአንተ ወጡ ወደዛ ነው የሚሄደው። መስማት ወደ አንተ የሚመጣ ነገር ነው። ግን ጌታ ከምግቡ ጋር አያይዘን ስናወራው በምግቡ ዙሪያ ላይ ምግብ ከሌላ ቦታ ላይ ከኤክስተርናል ቦታ ላይ ወደ አንተ ሲመጣ ወደ አንተ እንዲመጣ ግን ኢኒሻሊ ስጋ ስለጠየቀ ነው ያን ነገር የሆነው። ስጋ ባይራ ስጋ ባይፈልግ መብላትን ምግብ ዘሎ ወደ አንተ ሊመጣ አይችልም። ሲርብህ እኮ አንተን ወደ ምግቡ የምትሄደው ምግብ ፈልገህ ስጡኝ ብለህ ሰርተህም ሊሆን ይችላል። ዋይ ሰውነትህ ምግብ ስለጠየቀ ወደ ጌታ እናምጣው። ጌታም ኦፍኮርስ ምልጃን ወደ አባቱን ያቀረበው ምልጃ ወደ እሱ መጥቶ ሳይሆን ከውስጡ ይሄ የሰውነት ስራ ስለሆነ ኢኒሻሊ ከራሱ ወደዛ ነው ያቀረበው። ሁሉም ነገር መነሻ ኮዝ አለው። እንደሱ አይነት ሆኖ አሁን እንዳልከው አይነት አሁን እንዳስረዳኸው አይነት ሆኖ ኢየሱስ ክርስቶስ በስጋ ወራት ካልከው በኋላ ኢኒሻሊ ከሱ መጥቶ ከስጋው ወራት በኋላ ያልቀጠለ ነገር ነገር ነው። ጥያቄ እሱ ነው። ባይዘ ባጭሩ አንድ ሞት ለምሳሌ አንድ ሞት ከእሱ ጋር አልቀጠለም። ለምንድን ነው ይሄ ያልቀጠለው? እንደምታየው ዕብራውያን ምዕራፍ 2 ቁጥር 14 ስታነበው በነገሮች ሁሉ ወንድሞች በሞት ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም ተካፈለ ይላል። የእኛ ባህሪ አስቀድሞ የሚሞት ስለሆነ ሞት ወደ እኛ ነው የሚመጣው፣ ከእኛ ነው የሚመጣው። ልደትዬ ግን ማለት ሞትንማ በፈቃዳችን ወደ እኛ መጣ ነው እኛ ራሳችን። ከዛ የእኛ ባህሪ መጥቶ ነው እንጂ ኢኒሻሊ እኛንን ያመጣ ነው እኛንን ሲጀመር ተነግሮናል አይደለ? ወደኋላ እንመለስና ነገሮችን እንያቸው ከተባለን ይሄን ከበላ ሞትን ትሞታለህ ተባለ። ስለዚህ ወደዛ ነገር የሄደው ወደ ሞት የሄደው ማን ነው? አይ ሞት ከሰው ውስጥ ይወጣ አይደለም። ሞት ከሰው ይወጣ አይደለም። ይሄ ለሌ ፈለኩት ነገር ነው ማለት ሞት ስለ ዩመንቱ ለደግ ነው አይደለም። ወደ ሰው ልጆች ደረሰ እንጂ የተባለው ከሰው ልጅ ይወጣ አይደለም። መነሻው አይደል? ወደ ሰው ልጆች የደረሰው ሞት በማ ምክንያት ነው? በአዳም ምክንያት ነው አይደል? እኮ ግን መጀመሪያ ሰው አዳም ወደ ሞት ግን ይሄዳል። አዳም እኮ በመጀመሪያ ከራሱ ሞትን አላፈለቀም አይደል? አላልኩኝም እንደዛ። ዳት ወዝ ማይ ፖይንት። ስለዚህ አሁን እንደዛ ከሆነ አሁን ጥያቄ ኢየሱስ ክርስቶስ ከትንሣኤ በኋላ ልክ እንደዚህ ከራሱ ከሚወጣው ነገሩ የተቋረጠ ወይም ያበቃለት ምን አይነት ባህሪ ያለ ነው? እሱ ነው በቃ ባይዘ ጥያቄ። ጥሩ እንትን እያወራ ነው ግን አንድ አዳምጠኝሽ። ከሞት ጋር ተያይዞ ነው አይደል? አሁን ከክርስቶስ ጋር ያልቀጠሉ ነገሮች ከክርስቶስ ጋር ካልቀጠሉ ነገሮች ውስጥ አንደኛው በስጋ ሞትን ስንል አንዱ ከእግዚአብሔር መለየት ነው። አንደኛው የስጋ ሞት ነው። ስለዚህ እኔ እያወራሁኝ ያለው ሞት ስንል በስጋ የምሞቱ ልክ መስቀል ላይ እንደሞቱ አይነት ሞት፣ በክርስቶስ ስጋ ላይ ያ ነገር አይቀጥልበትም። ምክንያቱም አንዴ ስላደረገው ከዛ በኋላ የሚሞት ስጋ ይዞ አይደለም ክርስቶስ እየቀጠለ ያለ ሞት። ግን ኢኒሻሊ እንዴት ነው የሆነው? የመጀመሪያው ሰው አዳም ሞት ወደ እሱ መጥቶ ሳይሆን እሱ ወደ ሞት ሄዶ ነው። አታድርግ የተባለበት ቦታ ላይ ነው እንግዲህ ሞት ነው። ሞትን ነው ራሳቸው ሰዎች ናቸው ሞትን ወደ ራሳቸው ህይወት ያመጡት እንጂ ሞት ዘሎ ወደ ሰው ልጆች መጥቶ ነፃ ፈቃዳቸውን ተጠቀሙ። ሰዎች ሞትን ወደ ራሳቸው አመጡ። ሰው ወደ ራሳቸው ካመጡት በኋላ የራሳቸው ገንዘብ ሆነ እና ከነሱ የሚመጡት ሁሉ እያንዳንዳቸው ሁሉ ምን መሆኑ ጀመሩ? የሚሞቱ ሆኑ። ስለዚህ ክርስቶስ ሲመጣ ያንን የሚሞት ማንነት ያዘ ማለት ነው። ሞት የራሱ የሆነ የራሱ ገንዘቡ የሆነ ማንነትን ስጋ ያዘ።
እና በዛ ሞተ ከዛ በኋላ ግን ያ ስጋ ከሱ ጋር አይከተልም ኦሮ ይቅርታ ያ ሞት ግን ከሱ ጋር አይከተልም እኔ አልጠየቅኩን ኮሜንት መልሰልኝ ኖ ያልቀጠለ ነገር አይደል ይጠየቅከኝ ከክርስቶስ ጋር ያልቀጠለ ነገር ነው ይጠየቅ ሞትን ኪራይ ልድውዬ እንደው እንከራከርበት ካላልከኝ በስተቀር ሞት ኢትስ ማለት አጌንስት አስ የሆነ ነገር ነው እንጂ ከኛ የመነጨ ከኛ የወጣ ነገር አይደለም ለደት ስለዚህ አሁን አይደለም እኔ የሚያልኩት አዜኔ እኛንን ወደኛ ያመጣ ነው የሚያልኩት እኮ እሱ ችግር የለውም አሁን ኢየሱስ ለምሳሌ ምልጃውን እሱ ነው ወደሱ ያመጣው ወይስ በመድር ላይ አሁን በስጋው ወራት እንኳን ስለ ምልጃን ወደሱ አምጥቶት ነው ኢየሱስ ወይስ ከሱ ለሰው ልጆች ሰጥቶት ነው በጣም ጥሩ ጥያቄሽ ቀደም መነሻይ ላይ ምን ብዬ ለተናገር ምልጃን ሰዎች የሚሰሩት ስራ ነው ተባባልን አይደል ምልጃን ሰዎች የሚሰሩት ስራ ነው ተባባልን ሰው ምልጃን ሰዎች የሚሰሩት ስራ ከሆነ አስቀድሞ የሰዎች ነው ማለት ነው ምልጃ አሁን ቴንኩ በቃ እዛ ጋር ቆምነው እዛ ጋር ቆምና ቆይ ለምን ሳልጨርስማ ሰዎች የሆነ ነገር አስቀድሞ የሰዎች የሆነ ነገር ሆኖ ገባ ኔቸራቸው ወይም በቃ ያ ግብሩ ባህሪያቸው ሆኖ ከዛ በኋላ ያ በቃ የተቋረጠ ነገር ስለ ኢየሱስ አስረዳኝ እሱ ነው በቃ ባይዙ ለደት የጠየቀ ከዛው ውስጥ አንደኛው አልኩኝ ለደዚህ በነገራችን ላይ መጻፍ ቅዱስ ላይ ማስረጃዎችንም ከክርስቶስ ምልጃ ጋር ጥያቄያችን ግን ስለ ክርስቶስ ምልጃ ነው አይደል እኮ ይሄ እኮ ስለ ክርስቶስ ምልጃ አሁን የክርስቶስ ምልጃ የክርስቶስ ምልጃ ብቻ ነው አሁን ለደት አይደለም እሱ ብቻ አይደለም ሌሎችንም እነግራለሁ ለምሳሌ ምን የመጀመሪያው ነገር አልኩ ለምሳሌ ክርስቶስ ይራ ይጠማ ያዝን ነበር እሱማ ከኤክስተርናል ነገሮች ለስ ማዘን ከየት የሚመጣ ነው ለምሳሌ ማዘን ከየት የሚመነጭ ነው ማልቀስ ማዘን ከምንድን ነው የሚወጣ ለስ ማዘን ከውጪ የሚመጣ ነው ወይስ ካንተ የሚወጣ ነገር ነው ያዘን ዝም ብለህ አታስብም አይደል ለምሳሌ ምንም ነገር ንገረኝ የሚያዝን ማንነት ባይኖረኝ ኖሮ አዝናለሁ አነ አይ ምንም ለምን እዚህ ጋር ስትታረድ ወይ ነገር ቢደርስብህ ነው ጀስት አንተ ባመጣው ኤግዛምፕል እንውረድና ምንም አይነት መከራ እዚህ ጋር ባይ የሚያዝን ማንነት ከሌለኝ አላዝንም ስለዚህ እግዚአብሔር አዝኖን ደግሞ ማን ያልከኝ ነው ማለት እግዚአብሔር በባህሪው መለኮታዊ ባህሪውን የምትጠይቀኝ ከሆነ እግዚአብሔር በፍጹም በባህሪው የሚያዝን አይደለም የሚበሳጭም የሚያዝንም የሚቆጭም አይደለም እግዚአብሔር በባህሪው ስለዚህ በብሉይ ኪዳን ስለመጸጸቱ ስለማዘኑ by the way እንትን ነው ለተፈጠረው ነገር ሪስፖንስ ነው by the way ደስታ ሀዘን የሚባለው ለሆነ ለተፈጠረ ነገር የሰው ልጅ የሚሰጠው ሪስፖንስ ነው እግዚአብሔር ሲጸጸትና እኛ ስንጸጸት በሁለቱ መካከለ ያለው ልዩነት አንኤኮ ሰው በሚደረ ላይ በመፍጠሩ ስለዚህ ኢየሱስ ተመጣው አንጻር ኢየሱስ ክርስቶስ ሲያዝና እኛ ስናዝን በለዋ ለምን እንደዛ አትፈተው ኮሽ ነው አይ እንመጣለን እሱ ጋር ግን ወደ እግዚአብሔር ስላመጣህ ማለት ወደ መለኮት ብቻ ስላመጣህ ስለዚህ እግዚአብሔር ሰውን በሚደረ ላይ በመፍጠሩ ተጸጸተ ሲልና እኛ የሰው ልጆች ስንጸጸት በሁለታችን መካከለ ያለው ልዩነታችን ምንድነው አሁን እኔ ለደቲ ስለ ሰው መጸጸትና ስለ እግዚአብሔር መጸጸት አይደለም ጥያቄ ኮሽነቶሽ ሪአክሽን ነገር አናግራሁን አይ የሰው ልጅ አንተ ስትጸጸት ስታዝን አኔ ሪስፖንስ አለ አሁን የሰው ልጅ ከሆነ ነገር አንጻር የሚመለሰው ሪስፖንስ አለ ገባ አሁን ለምሳሌ ስትፈነከት በድንጋይ ስትፈነከት ያማሃል ፔን ለተፈጠረው ነገር ሪስፖንስ ነው እሱ ለክ እንደዛ ያመመህ ለምን እንደሆነ ይሄው ነገር ደስታ ያመመህ ለምን እንደሆነ ለመታህ ነገር ሪስፖንስ ነው ለመታህ ነገር የሚሰጠው ያመመህ ለምንድነው የመታህ ነገር ስላለ ነው አውዳጅ የመታህ ነገር ስላለ ሪስፖንስ ነው እንደዚህ ኤንሊስ ጥያቄሽ ምን ነው ሪስፖንስ ሰለጅ ኦኬ እሺ ኖ አይ ይሄው ምንድነው አይ ኢየሱስ ክርስቶስ አልታወቀህም እንጂ ተጠይቀኛለህ ለመልስል ተዘለዋለህ ተጠይቀኛለህ ለመልስል ተዘለዋለህ ተጠይቀኝ እንትና አላሶራይ ሆነስሊ ስፒኪንግ ማለት ነው አልወጣሁም አንተ የመጣሁ መሰለህ በነገራችን ላይ ለደቲ ኖ ምሳሌ ነው የመጣው ቆሃኒኩ አንተ ነህ እኔ አይደለሁ እኮ ምሳሌ አንተ ለማን እንድታስብ ያንተ ምሳሌ ጭራሽ ሊሆን እኮ ያቀርብ ኖ ያመት ጥያቄው እንዲገባህ እንጂ ምሳሌ እንድትመልስልኝ አይደለም ለዱይ ኤኒዌይ ኢየሱስ ክርስቶስ የማይማ ለምንድን ነው የማይማልደው ወይም ምልጃው ለምንድን ነው ያልቀጠለው አምጥሮ ኦኬ እሺ አሁን ወደዚህኛው ሐሳብ ልምጣ ግን
በጣም ብዙ ነገሮች ተቆራረጡ ነው ለምናገር መናገር እየተለቀቀው ከት ያደረካቸው እንደሆነ እኮ አንተም ታውቃለህ እንትኔ ግን ያለ ሄድና ብዙ ያለ ነገር ኢየሱስ ከራሱ በጣም ማለት ከባህሪው ወጥቶ የተቋረጠ ነገር ከሌለው ምልጃ ከራሱ ከባህሪው ከሆነ የመጣው ለምንድን ያልቀ ለምን ምልጃ ብቻ አልቀጠለም ነው ከባህሪው እንጂ ኦኬ አሁን እኮ እሱን እንዳላስረዳ እኮ ነው ወንድሞቼ እንደሚሉት ፍልስፍና አይደለም ነው አይ ማን ነው ፍልስፍና ያለው አይ ብዙ ኦርቶዶክስ ወንድሞቼ እንደሚሉት ነው ያልኩ አኮ ስለ ፍልስፍና ነው የሚላል ክርስቶስ ነው እንጂ ይሄው ኮሜንት ላይ በጣም ነው ፍልስፍና ነው ይያሉ አስቸግሯል ነው አይ አንተ የተናገርከው ያለው ነገር ወደ ፍልስፍና ገባ ያሉ ነው እንጂ ክርስቶስ ነው እና አንተ ኦርቶዶክስ ኦኬ እሺ ወደ ነጥቡ እንመለስ ወደ ነጥቡ እንመለስ ካበዛው ግን ይቀጥላል ያቄ ቢያ እንድሻረኩት ያው ምህረት አርጉልኝ ነው ያው ስማ 7 ሰዓት ነው ከአይገርም እዚህ 7 ሰዓት ነው አባሩ እሺ ስለዚህ እኔ እዚህ ጋር አልገባኝም ሃኔል ጋር አልገባኝም ምክንያቱም ከትንሳኤው በፊት የነበሩ በመድር ላይ ሲሰሩ የነበሩት ነገር በሙሉ ቀጥለዋል ነው የቀረ ነገር የለም አይ እኔ አልገባኝም እነት እየሰማው አልገባኝም እኔ ያርግልኝ መጥቷል አሁን ለምሳሌ በመድር ሳለ ተረጋጋል አይቆይ በመድር ሳለ ተርቧል እኛን ባህሪው ስላደረገ ያ ረሃብ አሁን ቀጥሏል ይያርከ አይ ስለሱ ተግባብተናል ቢያርግልኝ በመሃላል ሰማና ከዛ ልጨርስ በመሃላል ሰማና እንጂ እሱን ተግባብተናል ልናገርና ልውጣ ቀጥሏል አልቀጠለም ይለው እኮ ወይ ቢያርግልኝ አንዴ ትቀጥላለህ አንተ ቢያርግልኝ አንዴ ትቀጥላለህ ስለዚህ ከሃኔል የሚያመጣትን ነገር ባይዚ የምትናገረውን ነገር ማለፍ አልፈልግም ምክንያቱም አንተ ነጥብ እያስክ ስለምታወራ ይነጥብ አንጂ ነው የሚያፈልግ አይ ኖ ዩ ስለነጥብ አላውቅ ምንድን ነጥብ አይ ነጥብ ስለ አረለ እያልከ ያለው አንተ የምትነሳበትን ነገሮች ምክንያታቸውን ታውቃቸዋለህ ስትነሳ ለምን እንደተነሳ ለምን እንደምትጠይቀኝ እዚህ ጋር ለምን እንደምትጠይቀኝ ያንዳንዷን ነገር ከኤ እስከ መጨረሻው ስለምትይዛት እኔም በዛው ነይር ነው ፈልገው ታስ ዋይ ዝጋን መልስ ዝጋን መልስ ዝጋን መልስ በደጋ አንስተን ከነጥቧ ጀምረ እስከ መስመር እስኪሆን ድረስ አረ ምን ያዘረ ምን እስከ መስመር አይ ኦኬ መነሻችን ላይ የመጀመሪያው ጥያቄው ሲነሳ ኑሮ የተነሳው ምልጃ የመለኮት ነው የሰውነት ነው የሚለው ወይስ የሰው አይደለ መነሻው ነጥቡ ያለው ከዛኔ የሰውነት ነው አልኩኝ የሰውነት ያልኩበት ምክንያት ምንድነው መለመን እነዚህ ምልጃ ማቀረብ አስቀድሞ የሰው ሰዎች ስለሆነ የሰውነት ናቸው አልኩኝ ከዛሺ እነዚህ የሰውነት ከሆኑ ከኛ ውስጥ ያሉ ናቸው ወይስ ከውጪ ወደኛ የመጡ ናቸው ደሚል ነገር ነው የገባ ቶታል ወይ ከቢው ነገር አንጻር ነው ወደዛ ይሄርንበት ምክንያቱም ክርስቶስ ከዚህ በኋላ አይሞትም ምንም እንኳን ሰውነቱ አብሮት ቢሆንም ግን ከሰውነቱ ጋር አብረው ያልቀጠሉ ነገሮች አሉ አልኩኝ አብረው ካልቀጠሉት ነገሮች ውስጥ አንደኛው አልኩኝ ከሞት በኋላ የሞቱ ከተነሳ በኋላ መራቡን መጠማቱን ማዘኑን መተከዙን መሞቱን እነዚህ ነገሮች መለመኑን ጨምሮ ማለት ያቀረበውን ምልጃ ያንንም ጨምሮ አብሮት የሚቀጥሉ ነገሮች አሉ። እነዚህ ነገሮች አብሮት የማይቀጥሉት ሰውነቱን ወይ ደግሞ አስቀድሞ የሰውነት ማንነቱን ኢየሱስ ክርስቶስ ሉል ፍጹም ሰው እንደመሆኑና እነዚህ ነገሮች ግብረ ባህሪ ናቸው። ወይንም አንድ ሰው የሆነ ሰው የሚያደርጋቸው ነገሮች እነሱን ካላደረገ መኖር አይችልም ወይም ደግሞ እነዛን ነገሮች አስቀድሞ እነዚህ ግብረ ባህሪ የሆኑት ነገሮች ለሁሉ ጊዜ ከዛ ሰውነት ጋር የሚቀጥሉ ሆኖ ኖሮ አይደለም እስከሆነ ጊዜ ነሰሰርሊ ይኖራሉ የማይቀጥሉበት ነገር አለ እነሱ አለመቀጠላቸው ነው ሰውየው በህይወት እንዳይኖር ግን አያደርጉትም ለምሳሌኛም እኮ ሞተን በመነሳ ሰዓት ላይ በከበረ ስጋ ነው የምንነሳው ስለዚህ ሞት ሌሎቹ ማልቀስ ማዘን መራ ምንም ነገር ከኛ ህይወት ጋር አይቀጥሉም ግን ስጋችንን ወደ ዓለም ኑር አይመልሱትም በሴም ቲንጎስ ጌታ ኢየሱስ ክርስቶስ ፍጹም ሰው እንደመሆኑ ትንሳኤንም እስከሚያረጋግጥ ድረስ እስካለው ማንነቱ ድረስ ሰዎች የሚሄዱበትን እንግልቶች እንዳለ ሄዷቸዋል ነው የኔ ሐሳብ እና ሰዎች የሚያደርጓቸውን እያንዳንዳቸው ነገሮችን አድርጓቸዋል ከዛው ውስጥ ሰዎች በተለያየ አይነት ምክንያት እግዚአብሔርን ለራሳቸው ጉዳይ ሆነ ለሌላም ሰው ጉዳይ ይለምኑታል ይጠይቁታል ምንለምንም የሚጠየቅን ባህሪ ስላለ ታዲያ ኢየሱስ ሰው ሆነ ካለ ምልጃን አያቀርብ ምንልበት ሌላ ምንም አይነት ምክንያት የለም በቃ ሰውነቱ ነው የሚያስከዳ አይማልድም ሰውነቱ በኋላ ታዲያ ለምንድን ነው ልደቲ ቴንክ ዩ እሱ ነው ቋንጥልቁ እናንተ ከፍት ልዩነታችን
ምኑ ጋር ነው እየመጣ ያለው? ከሞተ በኋላ ለምን አይቀጥልም? ራሱ ጌታችን ኢየሱስ ክርስቶስ የተናገራት አንድ ጥቅስ አለች፣ ዮሐንስ ወንጌል 16:26 ላይ አለች። ነገር ግን እሷኛውን ሳይሆን ማንሳት የምፈልገው መጽሐፉ ራሱ በስጋ ወራት ብሎ ሲናገር እየተናገረ ያለው ስለምኑ ነው እያነሳል? እስከ ሞት ድረስ። ምክንያቱ ከሞት ሊያድነው ወደሚችል ነው የሚለው ጥቅሱን በራሱ። ስለዚህ መለመኑንም ማዘኑንም መተከዙንም ደካማውን ስጋ የራሱ እሱ ጋር እስካለ ድረስ ደካማው ስጋ ማለት በደካማው ስጋ እስከተገለጠ ድረስ ያንን ያደርጋል። ከሞት በኋላ ግን የክርስቶስ ስጋ ደካማ ስጋ አይደለም፣ ደካማ ስጋ አይደለም፣ ህመም የሚስማማው ስጋ አይደለም፣ ሀዘን የሚስማማው ስጋ ስላልሆነ በዛ ስጋ እንደዚህ አይነት ነገሮችን አብረውት አይቀጥሉም ነው ፖይንት። አይ እኔ ኮንቴንቱን አድርጓቸዋል። አልሰማኝም። ከሞት በኋላ ሳይሆን እንደውም ከሞት በኋላ ከትንሳኤ በኋላ እኮ ተመግቧል አይደል ኢየሱስ? ኦፍኮርስ በልቷል። ለምን አደረገ? የራሱ ሆነ ቴዎሎጂካል ማብራሪያዎች አሉት ከአባቶች አንጻር ለምን በላ። አንደኛው የምርም ኢየሱስ ክርስቶስ የተነሳው ራሱ ኢየሱስ እና ሰውነቱ ስቲል አብሮት እንዳለ ለማጠየቅ እንጂ ምግብ አስፈልጎት ግን አይደለም። እንዴ አሁን ኢየሱስ የምር ሰውነቱ ሰው ማለት ሌላ ሆኖ ምትሃት አለመሆኑ ሊያስረዳቸው የበላው ኦፍኮርስ አይደለም እያልኩ ያለው የተነሳው ክርስቶስ የራሱ በሆነ አስቀድሞ በሞተበት ስጋ መነሳቱንና ያ የሰዎች ስጋ የሚበላ የሚጠጣን ያ የሰዎች ስጋ እና እስቲል ያ ስጋ አብሮት እንዳለ ለማጠየቅ ይህን ነገር አደረገ እንጂ ያ ሰውነት እውነትም ክርስቶስ ከሞት የተነሳበት ሰውነት ምግብ የሚያስፈልገው ሆኖ ታርል ክርስቶስ በዚህ ሰዓት ላይ ይመገባል ብለህ ታምናለህ? እኔ አሁን 2000 ምናምን ጌታሁለት ይሆናል ያስፈልገዋል እስከ ሞቱ ድረስ ነው ስላል። አንድ ነገር እዚህ ጋእችን ብቻ ፍቀድልኝ። አንድ ነገር ክርስቶስ በዚህ ሰዓት ላይ አንድ ክርስቶስ በዚህ ሰዓት ላይ ምግብ ያስፈልገዋል አያስፈልገውም? እኔ ያስፈልገዋል ብያለሁ እንዴ ልደት? አየ ወይ ያስፈልገዋል ወይ ጥያቄ ነው ብለሃል። ቤስ አያስፈልገውም ከሞቱ ያኔ ግን እሳ ያኔ ወደ መስቀል ከመውጣቱ በፊት ግን ክርስቶስ ምግብ ያስፈልገዋል ወይስ ያስፈልገው ነበር? ያስፈልገዋል፣ ዴፊኒትሊ ያስፈልገዋል። ለምን ያስፈልገው? የምርም ስለሚርበው አይደለ? አይ የእኔ ጥያቄ እኮ እሱ ይሄ እኮ ያጠያይቀን መልሴ ክርስቶስ መብላቱ አሁን ይሄ ሁሉ የምርም ሰው መሆኑን ለማጠየቅ በስጋው በነበረበት ወራት ወይም ደግሞ ከትንሳኤ በፊት መልሰልኛል። ባይ ዘይ ቴንክ ዩ። ከትንሳኤ በኋላ ግን ደግሞ በልቷል። የእኔ አርጊመንት አንተ ከትንሳኤ በፊት ነው ይሄ ሁሉ ነገር እንዳበቃ አድርገህ ያቀረብከውና ከትንሳኤ በኋላ ደግሞ በልቷል። ከትንሳኤ በኋላ መብላቱ ለምን እንደሆነ ግን አስረዳው። አዎ እኮ ከትንሳኤ በኋላ ግን መብላት ማይችል አይነት ግን አልሆነም ነው አይደል? ከትንሳኤ በኋላ መብላት የማይችል ነው የሆነው። ስጋው ገና ከጀምሩ ኢቨን ምግብንም ዴማንድ አያደርግም። ምንም አይነት የምግብ ጥያቄ የክርስቶስ ሰውነት አይጠይቀውም እንጂ መብላት በፍጹም አይስማማውም እንጂ መብላት ማይችል ማለት በልቶ አሳየህ እኮ እሱን እኮ። ስለዚህ መብላት ይችላል እኮ ክርስቶስ ከሞት በኋላ የበላው መብላት ስለሚችል አይደለም ሀኑዬ ወንድሜ፣ የበላው መብላት ስለሚችል ለማሳየት ሳይሆን ክርስቶስ እስቲል ሰውነቱ ከእርሱ ጋር እንደሆነና ይሄ ምትሃታዊ በሆነ መንገድ ሳይሆን የምርም የራሱን ሰውነት ይዞት እንደተነሳ ለማሳየት እንጂ መብላት እንደሚችል ለማሳየት አይደለም። የበላው ሚል አርጊመንት አላቀረብኩም። እንደዛ አቅርባል እያልኩኝ ሳይሆን ጥያቄ ምንድን ነው? ኢየሱስ ምግብ አስፈልጎት ነው የበላው ሳይሆን ከትንሳኤም በኋላም ግን መብላት የማይችል እንዳልሆነ ግልጽ ነው አይደል? ለዛ አይደለም የበላው፣ መብላት እንደሚችል ለማሳየት አይደለም የበላው። እኔም እኮ መብላት ለማሳየት መብላት እንደሚችል ለማሳየት ነው ሳይሆን እንጂ መብላት እንደሚችል ለማሳየት ነው። መብላት ይችላል አሁንም፣ መብላት ይችላል አሁንም መብላት የማይችል የሚችልና የመብላት የማይችል እሺ፣ ኦኬ ሻኔ መብላት የማይችል አይደለም። አይ መብላት የማይችል አለመሆኑን ለማሳየት ነው ስትለይ፣ ሜኒንግ መብላት እንደሚችል እያሳያቸው ነው ማለት ነው። በተዘዋዋሪ መብላት የማይችል ነው ወይ ጥያቄ እኮ ነው ልደት። እንዴ እኔ ደግሞ መልሴ ምንድን ነው? መብላት የማይችል የሚችል ነው ሳይሆን መልሴ ለምን በላ ክርስቶስ ከትንሳኤ በኋላ ካልከኝ፣ የምርም ፍጹም ሰው መሆኑን እንዲያውቁት እንዲረዱ ሰውነቱ አሁን ምስል ከራሱ ጋር መብላት ግን ችሎ እንዴት ሊበላ ይችላል? ማይችል እንዴት ይበላል? ከሞት በኋላ መብላት ግን የበላበት ምክንያቱ ምንድን ነው? ነው ጥያቄው ምንድን ነው? ኖ ኖ ኖ ኖ ችግር አለው። እሱ ነው ዋናው ነገር። የበላበት ምክንያቱ ትልቁ ነገር ባይ ነገራችን ላይ አስፈልጎት ነው ወይንስ ለምን በላ የሚለው ወሳኝ ነገር ነው።
አሁን ኢየሱስ አስፈልጎት ነው ሳያስፈልገው ነው እንነጋገራለን ካስፈልገ እሱ ላይ ማለት ነው ጉዳዩ ግን ኮንቲኒቲን ወይም ቀጣያዊነትን ነው ጥያቄያችን እኮ ቀጣያዊነት ነው አሁንኛ ቀጣያዊነት ነው አንተ አርጊመንት ከሄደ ማለት ነው አንተ አርጊመንት ከሄደ ክርስቲያን አንተ ምንድን ነው እሺ ተንቀሳቀስ ብቻ ምናምን አረ ስንታፋፊናል ከንቅድም እና ይሄ ኢቭን የምግብ ነገር እንደነገርኳችሁ ያው ወደ ውስጥ የሚገባ ነው እንጂ ከውስጥ የሚወጣ አይደለም የምግብ ነገር ሶ ኢን ኮንቨርሴሽን ስለተጠየቀ ነው ከውስጥ ስለተጠየቀ አዎ አይ ጥያቄው ችግር የለው ጥያቄው ከውስጥ እንዴ ስለተጠየቀ አይጠየቅማ አትበላም አንዴ አይ እኔ ከምግቡ ነው ያወራሁት እኮ ምግቡ ጠይቆ አይደለም ለምን ምግብ አስፈልገ ምግቡ ጠይቆ አይደለም ስለምግቡ ግን ምግብ ለምንድን ነው ምግብ የምትበላው ውስጥ ረሃብ ስለሚጻፈው ኢየሱስም እኮ ለምንድን ነው የሚያማልደው ስንል እንደምን ጥያቄ ስላለ ነው አይ ከምግቡ ጋር ስለሁል ጊዜ ነው አንድ ሳይድ ነው አንድ ሳይድ አንድ ሳይድ አየ ልክ ሆነ አረ ምን ስላለ ልጅ ባይመጣ ይሁሉ ነገር ስለዚህ ያቄ ባይኖር ይሁሉ ነገር አይመርና ስለዚህ ምግብ ስለዚህ በብላት የፈለከው ሰውነቱ ምግብ ጠየቀ ነው ክርስቶስም ያማለደው ማማለድ አስቀድሞ የሰውነት ባህሪ ስለሆነ ነው ያ የሰውነት ባህሪ ደግሞ ነው ይቀጥሏል ለዛም ነው ዘወትር ስለኛ የሚያማልደው ነው የኔ አለ እኔ ደግሞ እኔ ሰውነት ባህሪው አልቀጠለም ምግቡ የሰውነት ባህሪው ቀጥሏል ይሄኛው ፈንክሽናል የሆነው ይሄኛው ግን ፈንክሽናል የሆነው የሰውነት ባህሪያችን ወይም ደግሞ የሰውነት ባህሪያችን የሚገለጥበት ይሄ መብላት ልክ ስንበላ ሰውነታችን በባህሪው ቆይ ሰውነታችን በባህሪው ምን ጠየቀ ምግብን ጠየቀ ያ ፈንክሽናሊ ምን አደረገን ምግብን በላ ስለዚህ በክርስቶስን ምልጃ የሰውነት ሥራ ሆነ ክርስቶስ ያንን ነገር አደረገው ልክ እንደዚህ ደግሞ ከሞት ከተነሳም በኋላ አንድ ሰው ሰውነቱን እንዳለ ሆኖ ግን እንዳይርብ ማድረግ የቻለ ክርስቶስ ሰውነታችን እንዳይራብ ማድረግ ከቻለ ሚኒንግ ምግብ አያስፈልገንም ከዚህ በኋላ ምክንያቱም የማይራ እየጠየቀ የነበረው ሰውነታችን ነው እና ሰውነታችን እንዳይርብ ከተደረገ ምን አያስፈልገንም ምግብ አያስፈልገንም ምልጃን የጠየቀው ምንድነው? ቆይ ምልጃን የጠየቀው ምንድነው? ለሚፊኒሽ እቺ በጌታ አንድ ልጅ አቆ በተወሰጋ ቆይ ምግብን የጠየቀው ምልጃን እሺ ልመልስልህ ለጠይቅ ልመልስልህ እግዚአብሔርን በመጥይ ትደመማለህ ቆይ ልመልስልህ አረ ልደመም ነፍስ እስኪ ባይዞይ የአሬ ምናልባት አሬ ክርስቶስ ኮንቲኒየስሊ ያማልዳል ከሚሉት ወገን ሳይሆን እኔ አንድ ያማልዷል ምልጃው ያስፈልገናል ግን አማልዶናል ያስፈልገን ነበር ምልጃው አማልዶናል ምን ብሎ አንድ እንድንሆን ያስፈል አንድነት ያስፈልገን ነበር ሰዎች ነን ተበታትነናል ግን አንድነት ያስፈልገን ነበር እንዳለ አንድነታችን ማለደልን ሶ አገኘነው ማለት ነው ያመልጃውን ያስፈልገን ምነው ኖ አንዴ ተናገረው ነገር ሄያው ሆኖ ይከተላል ሁሌ ግን አሁን ያስፈልገን ማድረግ አይጠበቅበት አሁን ያስፈልገን በሱሉ መሰለኛውን አንድ ያሉ ስለዚህ ያስፈልገን አልከተባለው በቃ ነው ቆይ አይደለም ብራዘር ጥያቄ ሚስተ አይደለም አረ እንደዚህ ያጠፍኩብኝ ነው ስሩማን እየሰራብኝ የኔ ጥያቄ ያ አንድ ያሳቢ ልጨርሰውና እየተጃጀለ ነው አዎ አሁን እኮ በቃ ካስፈልገን ዋናው ካስፈልገን ነው አሁን አንተ የተደረገበት ጊዜ ነው ለመልሰል ኦሬዲ ሆኗል ለምሳሌ የክርስቶስ ምልጃ ሆኗል እኮ የክርስቶስ ምልጃ ሆኗል የሆነውም ምክንያቱም ምንድነው በአንኛነት የክርስቶስ ምልጃ ያስፈልገን መሰረታዊ ነገር ክርስቶስ ራሱ ቃሉ ራሱ እንደሚናገረው አባቴ አንድ እንደሆነ እኔና አንተ አንድ እንደሆነ ከቃላቸው የተነሳ አንድ እንደሆነ ስለሱ እለምናለሁ አለ ይሄ ማለት አንድነት ያስፈልገን ነበር ጌታ ኢየሱስ ክርስቶስ እንደ ሊቀ ክህነቱ ለአንድነታችን ጸልይልን ስለዚህ ነው ያው በዛ አንድነት ውስጥ ነው ያለው ያ አንድነት የሚያስፈልጋቸው ደግሞ በክርስቶስ ቃል ያምኑ የሚመጡ ደግሞ ኢአማንያኖች አሉ አምነው ሲመጡ ወደዚህ አንድነት ውስጥ ይጨመራል ለተጨመርነው ግን በአንድነቱ በምልጃው ማለት ነው ያው አንድ ያቀረበውማ እሱ እኮ ይቆያል አልኩ እኮ ቀደም መንሻሪ አስኩ ስለዚህ ያ አንድ ያቀረበው ለዛ እኮ ነው አሁን ለምሳሌ አንድ ያቀረበው ክርስቶስ ብቻ ግን አሁንም ድረስ ግን ኢትስ ፈንክሽኒንግ እየሰራ ነው አሁንም ድረስ እየሰራ ነው ያቀረበው አንዴ ነው ብለሃል ስራው ግን ዘለማዊ ነው ኦፍ ኮርስ አክቲቭ ነው ስለዚህ ያደረገው ሳይሆን ኖ ኦኬ ያ ምልጃ አሁን ድረስ ይሰራል ማለት ነው በቃ ባይዘይ በዚህ ዙሪያ ላይ ኮኒኩ ቪዲዮ ሉካስ ከመጫሉ ኮስቲ ላውን አንተ ምጠይቀኝ ጥያቄ ኮኒ ከዛሬ 3 ወር 4 ወር በፊት
በአንድ ባስብ 78 ደቂቃ በሚሆን ሐሳብ አስቀምጨዋለሁ። ባይዚህ ክርስቶስ አንድ ያቀረባት ምልጃ ሁሉ ግዜ እኔኮ ማይ ማይ እኔና አንተ ነው ትልቁ ነገር ያከራከረን ያለውኮ ክርስቶስ ሲል በምልጃ ስራ ይቀጥላል ወይስ አይቀጥልም በሚለው ሐሳብ ነው። እኔ በክርስቶስ በምልጃ ስራ አይቀጥልም ከሚሉት ነኝ። እስኪኛ ምን ክርስቶስ ይመልስልኝና አንድ ጥሩ ጥያቄ ነበረ ግን ተደምም ያለው በመልስ ባይዘ ተደምማል ያልከኝ ተደምም ያለው በጣም የሚያስደምመው የምሬን ከልብ ደስ ብሎኛል። እሷ ለጠየቀህና ወደ የትኛውን አቃን ጻርሳለን ሳናበዛው አረን ጻርስ 8 ሰዓት ሊሆን ነው። እኔም ባይዙ ነው ርሊ መውጣት አለብኝ በጠዋት ግን አነቃችሁኝ እንቅልፌ የመጣውን ሰውዬ ማለት ነው ቦግን ያረጋችሁኝ በተለይ ሃኔል ተኛ ሲሉኝ የባሰ ቦግ አልኩኝና ልደት አይጠየቅም እንዴ? እኔ ግራ ይገባኝ ነገር አይ ልደት ልጠየቅ ብሎ ነው የመጣው ቢያርግልኝ አላየሁም እንዴ እንትና እንዲጠይቀኝ እንትና እንዲጠይቀኝ ብሎ በቃ ዛሬ ሬዲ ነው አታየውን ፋ ብሎ ዛሬ ተጠያቂ እንትን ሐሳባችንን እንጠቅልለውና ሐሳባችንን እንጨርሱ። አዎ ምግብ ለሰውነታችን ያስፈልገው ስለሚጠይቀን ነው አይደል ብላል። እንግዲህ ሰውነታችን ምግብ ስለሚጠይቀን ምግብ ስለማንነት ስላለ ያ ይጠይቃል ሰውነታችን ምግብ የኢየሱስ ምልጃ ያስፈልገው ምን ስለሚጠይቅ ነው። ኦኬ ቀደም እኮ ተናግራለሁ ምናልባት መርገም ካለብኝ ወይ ልድገም። ዮሐንስ ወንጌል 17:20 ላይ ጌታችን ኢየሱስ ክርስቶስ ያንን ምልጃ ሲያቀርብ ያቀረበበት ዋንኛና መሰረታዊ ምክንያት አንድነት ያስፈልገን ነበር። አንድ መሆን ነበረብን። አንድ እንድንሆን እሱ ለአንድነታችን የጸለየልን ያ የአንድነት ጸሎት ልክ በአብና በወልድ መካከል የእነሱ የባህሪ አንድነት ቢሆንም ግን የክርስቶስ የኛን አንድነት የፈለገው በዚህ ልክ የተነከረ መሆኑን የሚያሳየው አብና ወልድ አንድ በሆኑበት መንፈስ እኛም አንድ እንድንሆን መጸጋ ለአንድነታችን ወደ አብ ጸለየ። ስለ ኃጢአተኞች ማለደ የሚለውስ የትኛው ክፍል ነው? እሱ ደግሞ ኢሳያስ ላይ እሱን እስኪ ሰባ ሊቃውንቱ ምንድን ነው የሚለው? ሰባው ሊቃውንት የሄብሪው ላይ አለ። እንግዲህ እኔ በሁለቱም እኔ ችግር የለብኝም። እዚህ ክፍል ላይ ቀደምም ተናግሬያለሁ። ቆይ ላስቀድም። ሂብሪው ኦፍኮርስ ሊለው ይችላል የማዘሪቲክ ቴክስት ስለሆነ። እኔም እየተናገርኩኝ ያለሁት ምንድን ነው በዚህ ዙሪያ ላይ በዚህ ያን ያህል አጨቃጫቂ ነገር የለኝም። ቅድም ለብሩክ ነግሬያለሁ። ምንድን ነው ያልኩት? ማለደ እንኳን ቢል ያ ቃል ያን ያህል ቢግ ዲል አይሆንም። ምክንያቱም ይማልዳል የሚል ቃል ሳይሆን ያለ ማለደ ፖይንቱ ጊዜው በስጋው ወራትን በለው አይ በስጋው ወራትን በለው አንድ ልጨርስ ነው አግሪመንት ያን ምን ያህል ቀላል እንደሆነ ላሳየ። ግን ስለ ኃጢአተኞች መነሻ የኔ ኢሹ ለአመፀኞች ማለድ አይደለም የሚለው ስለ አመፀኞች ኃጢአተኞች ማለድ ነው የሚለው ኃጢአተኞች ቃል ያለው ስለ አመፀኞች የሚል የተቀመጠውና ደግሞ በመልእክቱ አረሃኔል በምናት አንዴ ይችን ልጨርሳት ይችን ነገር አንዴ ልጨርሳት አንዴ ልጨርሳት አንድ ደቂቃ ስጠኝ። እየደከመን ስለመጣ ስለ አመፀኞች ማለደ የሚለውን ክፍል ብሩኬ ቅድም ሲያነሳው በሁለት መንገድ ያን ያህል ለእኔ ቢግ ዲል ሆኖ የሚያጨቃጭቅ እንደማይሆን ምናልባት ሌላም ሰዎች የሚጠይቁኝ ከሆነ በዚሁ መልስ ይሁንላቸው። ያ ክፍል እየተናገረ ያለው ስለ አመፀኞች ማለደ ነው የምትለው። ይማልዳል የምትል ቃል አይደለችም። ኮንቲኒየስ ሆኖ አይደለም የገባው። ማለደ ተብሎ ነገር በትንቢት ቃል የኢሳያስ ትንቢቶች በብዛት እንደሆኑ ተደርጎ ነው የሚነገሩት። ሊሆኑ የሚችሉ ነገር የሚሆኑ ናቸው እንደሆኑ። ሕፃን ተወልዶልናል ሲል ክርስቶስ አንዴ የተወለደው ደግሞ ደጋግሞ መወለድ አይጠበቅበትም፣ ግን እንደተወለደ አድርጎ ይነግራል። ይሄ የትንቢት ይዘቱ ነው። እዚህ ጋር ማለደ አለ። ስለዚህ ክርስቶስ ይህን ነገር ያደርገዋል ማለት ነው። በዛ ትንቢት ቃል ከሄድን እና ሉቃስ ወንጌል ላይ ጌታችን ኢየሱስ ክርስቶስ አባቴ የሚያደርጉትን አያውቁምና ይቅር በላቸው ብሎ ማለት በቃ የኢሳያስ ትንቢት መስቀል ላይ ተፈጸመ፣ አለቀ። አነሱ ያን ያህል አከራክረኝም። በዚህኛው ሳይድ ደግሞ ስናየው የሰባው ሊቃውንቱን እንመልከት ብለን ከማዘሪቲክ ቴክስቱ የሚቀድመውም የሰባው ሊቃውንቱን ደግሞ ሄደን እንየው ብንል ስለ ኃጢአተኞች ተሰጠ ነው የሚለው። ግን ዋነኛው ነጥብ ይሄ ቃል እናንተ ወንድሞቼ ስለምትቀበሉት አሁን ላይ በቋሚነት ስለሚደረገው ምልጃ ወይም ኢየሱስ ይማልድልናል ከሚለው ሀሳብ ምን አይሄድም ነው ሚስ ሪፕሬዘንታል ነው። እኔ እኮ ያልኩት በስጋው ወራት ላልከው ጊዜ ይሁን ስልህ ለዚህ ነበረ ያቋረጥኩ። ይሁንም በስጋው ወራት ይሆናል፣ ለሱ ይሆናል። እሱ ነው አሁን ብትል፣ አሁን እሱ ነው ብንል፣ አርጊመንታችን እሱ ነው ብንል፣ ስለ ኃጢአተኛ ነው አይደል? ስለ አመፀኛ፣ ስለ ኃጢአተኛ ነው ምልጃው። ስለዚህ ጥያቄ ምንድን ነበረ? የክርስቶስ ምልጃ የጠየቀው ኃጢአተኛን ነው አይደል? ኃጢአተኛ ዲማንድ ያደረገው ለኃጢአተኛው ነው አይደል?
ሲጀመር እኮ እኛም እኮ የክርስቶስ ምልጃ ወይም ደግሞ የክርስቶስ ልመና እኮ ያስፈለገ ተበታትነን የነበር ነው በኃጢአት ምክንያት ተበታትነን የነበር ነው ሰዎች ወደ መሰብሰብ እንድንመጣ ያምን የጌታችን ኢየሱስ ክርስቶስ ምልጃ እኮ አሁን አምን ለመጣ ሰዎች ይረዳን ያ መሰብሰብ አይሆንም እሱ ነገር እሱኛው እኮ ቅድም ተናገርኩት አንዴ ያቀረበው ያ ጸሎት አልኩኝ እኛ ውስጥ ላለ ነው እኛ ውስጥ ላለ ነው አንደበታችንን አስጠብቆልን እንቀጥላለን ላላመኑት ሰዎች ደግሞ ልክ ምን እንደሚል ቃሉ ቅድም ብሩክ ሲያብራራው ነበር ምን እንደሚል በስሜ ስለሚያምኑትም ጭምር ማለት የሐዋርያትን ስብከት ሰምቶ በኢየሱስ ክርስቶስ አምኖ ለሚመጡትም እስቲ ያ ነገር ይሰራላቸዋል ቴንክ ኦሬዲ አምኖ ቤት ውስጥ ላሉ ይሄንማ እኮ ከእንትን ላይ ላሳይ ይችላል ነገራችን ላይ የቤተክርስቲያኒቷ ዮሐንስ ወንጌል አንድምታ ቅድም ብሩክ ቃል በቃል እንደተናገረው ነው ባይዘ ያለው ይሄ ብሎ ነው የሚናገረው ምን ብሎ ነው የሚናገረው ሲጀምር እዛ ክፍል ላይ ምን ብሎ ነው የሚናገረው ክርስቶስ አንድም ለሐዋርያቶቹ አንድ እንዲሆኑለት ለመነላቸው አንድም ደግሞ በሱ ስም አምነው በክርስቶስ ስም ያመኑ እስከ ምጽአት ድረስ ለሚነሱ ክርስቲያኖችም የሚያገለግል ምልጃ ነው ብሎ የሚጠቅሰው ባይዘ አንድምታችንና ፉሊ ነው መቀበለው በደስታዬን ክፍል በቃ ሐሳባችንን እንጠቅልልና እንደው ግን እስቲ ማላጅ ነው سنል ግን ምን ምን ሊመስልሃል ለደትዬ ብዙ ጊዜ በቃ አንድ ኦርቶዶክስ በጠይቅ ብዬ ማሰበው ጥያቄ እኛ ኢየሱስ አማላጅ ነው سنል ምን ይላል ለላቀ ምን ሰው ማጠቃለያ ልስጣው ማጠቃለያ ልስጥና ስንት ደቂቃ ይልቅደም ቤታችሁ ስማራ አንድ ደቂቃ ሁለት ደቂቃ ይበቃኛል ሁለት ደቂቃ ሞዴሬተር ነኝ ባይዘ የሚታረጋለው ያለ ያለ ያረፍት አርግ ያለ ገደብ ሰጥቻለሁ ሐሳብን ጠቅልል ሃኔልም ያለ ገደብ ሐሳባቸውን ጠቅልላችሁ እንተኛለን ጌታ ቢፈቅድ ግን እንደዚህ አይነት አሁን ደስ የሚላውን ሰው ራሱ ከታች ያለ ሰው መሰዳደብ ራሱ አቁማ ሶስት ሰው ሁለት ሰው ነው የምታገኘው ደግሞ ቻንደነ አይቻለሁ ወንድሞ ቻንደነ አይቻለሁ ግን ማየው ነገር ጽፎ ነው ያየሁት አይደለም አንተ ያረከው ብቻ አልፈታውም የሌላውን በሙሉ ፈትቻለሁ ምክንያቱም ዝም ብለ ስለማታረግ ነው መብት ነው ብሎክም አደረገው ደጋግሞ ከእውቀት ነፃ ከእውቀት ነፃ እንደዚህ ነገር አላየሁም ደጋግሞ ነው ያረገው አለ ብሎክ ነው ማረገው እኔ አሁን ገብቼ ብሎክ አረገው አታርገው ዝም ብሎ እንዲሰማ ነው ሚዩት ያደረኩት ዝም ብሎ እንዲሰማ ብሎክንም አላረግም ብዙ ጊዜ ብሎክ ነው ሰናል አጣቀ ብሎክ የመሸነፍ ምልክት ነው ተባረክ እኔ አንድ ሰው የለ ብሎክ የተደረገ ለዛ ነው ኔጋ ብሎክ የመሸነፍ ምልክት ነው ብሎክ አጣርክ እሺ ሚዩት ሆኖ እንዳይጽፋ ብሎክ ካረከው የምር ነክቷል ማለት ነው ሰውየው ፐርሰናሊ ነክቷል የምር እኔ ብሎክ አርጌ አቃለሁ ፐርሰናሊ የተናገሩኝ ሰዎች ብሎክ አርጌ አቃለሁ ከራሴም ሰዎች አርጌ አቃለሁ ከዛኛው ወገን ፐርሰናሊ ኮመንት ሴክሽን ላይ በቀጥታ ሐሳብ ሳይሆን የኔን የግል ነገር የሚናገር ነገር ሳገኝ እሶዬ እየተቃወሙ ያሉት ትምርቴን አይደለም ትምርቴን የሚቃወሙ አይገርመኝም ልክ ነው ይመስለው ግን ፐርሰናሊ አታክ ሲያደርገኝ ጥላቻ ነው ያለው ለዛ ብሎክ ነው ያደረገው እንዴት ነው በቃ እንደዚህ ይቀጥል ወን የሚውታረው አሁን ተቀልል ስለዚህ የነበረንን ጊዜ በመጀመሪያ ደረጃ ሰላም ሰግናለሁም ከመጀመሪያዎቹ ወንድሞች ጀምሮ ቆንጆ የተረጋጋው ውይይት ነበር ብሩክ ምናልባት መሃል ላይ ጣልቃ አደግ ገብቼ የረበሽኩ ከሆነ ከይቅርታ ጀምራለሁ እና አጠቃላይ ቆንጆ ነበር ስለዚህ ከክርስቶስ ምልጃ ጋር ተያይዞ ያለው ነው እና የቤተክርስቲያናችንን አቋም ያው ቤተክርስቲያኑ ወክዬ ማየው ነው በትክክል ቤተክርስቲያኑ መጽሐፍ እንዳነበበ እና ሊረዳ እንደሞከረ አባቶችን ትምህርት ላስቀምጥ ቀደም የተናገርኩት መግቢያ ላይ በሁለት መንገድ ከ35 ነው ከ37 ሲሆን አቆማለሁ በሁለት መንገድ ፈተን እናስቀምጣለን ወይም በጊዜ ነው ክርስቶስን ሁለት አርገነው ሳይሆን በጊዜ አንደኛው ምንም ይል ነው ክርስቶስ ኢየሱስ ተወልዶ እስከ መስቀል ሞት እስካለበት ጊዜ እና ደግሞ ሞቶ ከተነሳበት እስካሁን ሰዓት እና እስኪመጣበት ሰዓት እስካለው ጊዜ ብለን እንከፍለዋለን በስጋው ወራት ኢየሱስ ክርስቶስ አልማለደም ምልጃን አላቀረበም የሚል እምነት የለንም ምክንያቱም ከኃጢአት በስተቀር በነገሮች ሁሉ እኛን የመሰለ ጌታ ስለሆነ ጌታ ኢየሱስ ክርስቶስ በመዋለ ስጋዊው ምልጃን አቀረባል እናም ያ ያቀረበው ምልጃ ልክ ማንኛውም ሰው ባይዚ የክርስቶስን ምልጃ በስጋው ወራት እንኳን ያቀረበውን ምልጃ የትኛውም ጻድቅም ሰማዕትም ሊያቀርበው የማይችል ምልጃ ነው ለምን ብንል የትኛውም ጻድቅ ተነስቶ አብ ሆይ እናንተ አንድ እንደሆነ ከቃላቸው የተነሳ አንድ ይሁኑ ዘንድ ሊጸልይልን የሚችል መልአክ ጻድቅ ሰማዕት ሊኖር አይችልም ለምን ከአብ ጋር
እንደ ኢየሱስ በመለኮት አንድ ሆነ አንዳችም የለም። ሶ ይሄንን ጸሎት ሊያቀርብልን የሚችለው ከኛም ከእግዚአብሔርም የተዛመደ ኢየሱስ ነው ማለት ነው። እና ያንን አድርጎታል። ስለዚህም የጌታ ኢየሱስ ክርስቶስ ምልጃ ቤተክርስቲያናችንም አንድ ሆነናል ብለን ለምናምን ለኛ እስከ መጨረሻው ይጠብቀናል። እሰየው ደስ የሚል ጸሎት ነው። ያም ጸሎት ውጤት ያለው ነው። ውጤቱ አንድነት ነው። አስፈላጊም ስለሆነ አድርጎታል። ነገር ግን ኮንቲኒየስ አይደለም። ከዛ ውጪ ምልጃ እኮ በጣም ቀላል ነገር ነው። በጣም ብዙ ነገሮች ደርሶበታል ጌታ ኢየሱስ ክርስቶስ በስጋ ወራት። እነዛ ነገሮች እንዳሉ አሉ። ሌላኛው ከዚህ ጋር ተያይዞ ለምንድን ነው የማይቀጥለው ምንል ከሆነ እኚህን ነገሮች ክርስቶስ ለምሳሌ ሰው ፍጹም ሰው እንደመሆኑና የባህሪ መገለጫ ድርጊቶች ናቸው። እነዛ ነገሮች አብረውት እንደማይቀጥሉ አንድ ጌታ ኢየሱስ ክርስቶስ ከዚህ በኋላ ስለእናንተ አብን የምለምን እምላችሁ አይደለም ለምኑ ስላሳየን። ስለዚህ የሚቀጥል ነገር አይደለም ማለት መራቡ መጠማቱ እንደማይቀጥለው ነገር ሁሉ ሞቱም ለቤዛነት የሆኑት እያንዳንዳቸው ነገሮች ከነዚህ ውስጥ እንደ ፍጹም ሰውነቱና የባህሪ መገለጫዎቹ እንደመሆኑ ያደረጋቸው በስጋው ወራት ያሉት ነገሮች እነዚህ የሚቀጥሉ አይደሉም። ሰውነቱ ግን የኢየሱስ እስቲል አለ እና በዛ በአብ ቀኝ መቀመጡ የኢየሱስ ክርስቶስ ፍጹም ሰውነቱ ለእኛ ለክርስቲያኖቹ፣ ለአጠቃላይ በክርስቶስ ለሚያምኑት ሰዎች ግን ምን አይነት ቫሊዩ አለው የምትለኝ ከሆነ ይህን ነገር ከጠበቃ ከሚለው ጋር የሄጄ ነው ልመልስ ብችለው ወይ ሰዓት ይሄደ ይቅርታ። በጣም አንድ ደቂቃ። የጌታችን ኢየሱስ ክርስቶስ መስዋዕቱ የተቀመጠው አንዴ ለዘላለም ነው። ክርስቶስ አስታራቂ ነው። እንደሱ ያለ አስታራቂ ሊነሳ የማይችልም ተነስቶ የማያውቅም ብቻውን አስታራቂ እንደሆነ ይቀጥላል ኢየሱስ። ምክንያቱም የእሱ አስታራቂነት የተሰራው በደም ስለሆነ እና ለኃጢአት ያንን መስዋዕት አቀረበ። እናም በዛ መስዋዕት እኛ ዳነ። ኦኬ እሺ፣ ምንዝል ከሆነ የስጋ ድካም ቢመጣብን ከዚህ በኋላ ቀጣይ ዋስትናችን ምንድን ነው ስንል አንዴ ለዘላለም ያቀረበው ደም አለ። ያ ደም እኛን ያነጻናል እና በስጋ ድካም በሚመጡብን በእያንዳንዳቸው ነገሮች ጌታ ወደ ውጪ የሚጥል የሚገፋ አምላክ አይደለም። ያ ማለት ኢየሱስ ፈራጅ ዳኛ ብቻ ሳይሆን እንደ ጠበቃም ነው ማለት። ደሙ ስቲል ዋስትና አለው ማለት ያግዛል፣ ይደግፋል። የሆነ ነገር ሰራ፣ ኃጢአት ሰራ፣ ደከምክ ብሎ ወደዛ የሚገፋ ሳይሆን ጭራሽ የሚከላከልልን ነው። ሞር ወደዚህ የሚስብ ነው። ደግነቱን፣ ርኅራኄውን፣ አባትነቱን ሞር በምን ውስጥ ተጠቅልለው ታያቸዋለህ? ይህ ጠበቃ በሚለው ሴንስ ውስጥ አሉ። ስለዚህ ከክርስቶስ ጠበቃነት ከምንጠቀመው የመጀመሪያው ነገራችን ምንድን ነው? ለኃጢአት ማስተሰሪያ ወደ ሆነው ደም የጌታ ርኅራኄና ትዕግስቱ እና አባትነቱና ፍቅሩ የእኛን ሰውነት ሆኖ በአብ ቀኝ መቀመጡና ሊራራልን ስለመቻሉ ወደዛ ያደርሰናል ብዬ አምናለሁ። አመሰግናለሁ። ምንም አጠቃላይ ራሱ ሚስጥ አይመስለኝም። እኔም እንደዚህ ነው ማለት ነው። እኔ እንዳይወጣ ብቻ እንደዚህ ነው ማለት ነው። እኔም እንደዚህ ነው ማለት ነው። እንዳይወጣ ብቻ ዩት አድርጎ ብቻ ተልቀኝ ስ ወለት በቃ የአንተ ማጠቃለያ ልስማና ልውጣ። አልችልም ከዚህ በላይ እኔ ልደት ያለውን በመጽሐፍ ቅዱስ ለማሳየት ያክል ነው እንጂ ሌላ አይደለም። እንትን ያው ሚስ አንደርስታንድ ምናምን ሚስ ኮት አታድርጉ። በጌታ ፍቅር እጠይቃችኋለሁ ማለት ልደት ይህንም ማለት ነው። ሚስ አንደርስታንድም ሚስኮትም እኔ አላረግም እና ከአንድ ከተለያዩ ትራንስሌሽኖች ጌታ ከረዳን እስቲ ከነዚህ አንድን ጥቅስ ዝም ብለን በአንድ በሁለት ደቂቃ ላሳያችሁ። ምንድን ነው በጣም የሚታወቅ ጥቅስ ነው፣ ዝም ብዬ ለማንበብ ያክል እንጂ ብዙ የማታውቁት ነገር ሆኖ አይደለም። እንዲህ ይላል ሐዋርያት ሥራ ምዕራፍ 7 ቁጥር 23 ላይ በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞቹ ካህናት ቁጥራቸው ብዙ ነበረ። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ አሁን ስለ ኢየሱስ ክህነት ነው እያወራ ያለው። ለዘላለም የሚኖር በመሆኑ የማይሻር የሆነው ሞትን ድል አድርጎ ተነስቶ ለዘላለም በመሆኑ ነው ነው የሚለው። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የዚህ የእንግሊዝኛውን ትርጉም ብታየው therefore he is also able to save forever those who come to God through him since he always lives to make intercession for them. ሁሌ በሕይወት የሚኖረው ስለ እነርሱ ለማማለድ ነው ወይም ሊያማለድ ነው ነው የሚለው እና የተለያዩ ትራንስሌሽኖችንም ብታዩ ወደ አራት ትራንስሌሽኖች አሉ። ተመሳሳይ ሀሳብ ነው የሚሰጡት። ሲንስ ሂ ኦልዌይስ ሊቭስ ቱ ሜክ ኢንተርሴሽን ፎር ደም ነው የሚለው። ሲንስ ሂ ኦልዌይስ ሊቭስ ቱ ሜክ ኢንተርሴሽን ፎር ሂም ኦልሞስት
ተመሳሳይ ወይም ኤግዛክት ነገር ነው የሚያወራው ትርጓሜ የተለያየ ትርጓሜዎችን ማለት ነው አሁን እንግዲህ ይሄ ሐሳብ ምንን ምንድነው ብዙ ለየት ያለ ሐሳብ ባይሆንም ኮንቲኒቲ ነው እኔ ኮንቲኒቲ ላይ ነው ማውራት እንፈልገው ኮንቲኒቲ ላይ ስንል ምንድነው ይያልኩ ያለሁት አሁን አንዳንድ ሰዎች ኢየሱስ አሁን ጎንበስ ቀና ይላል ይለምናል የሚል ትርጓሜ ምንሰጥ ይመስላቸው አሉ ለደት ይንም ቀደም ጠይቀው ነበር ለዛሬ ቅርብኝ ብሏል እንጂ እኛ ምንድነው ምንለው የሚለው ላይ ማለት ነው እና እኛ ኢየሱስ ክርስቶስ ይለምናል ጎንበስ ቀና ይላል በአፊት ስለኛ ይደፋል አንልም ይሄ የኢየሱስ ክርስቶስን የማስታረቅ ሥራ ወደ ዳር አድርጎ የኢየሱስ ክርስቶስን ምልጃ ከልምና ጋር ብቻ ለሚሰፋ ነው ይሄ የማይሰራው ምልጃም ኢንተርሴሽን የሚለው የተለያየ ትርጉም እንዳለውና ማንኛውም የግሪክ ቃል ደግሞ በአውዱ መሰረት እንደሚፈታ እናውቃለን በአውዱ መሰረት እንደሚፈታ እናውቃለን አሁን እዚህ ክፍል ላይ ለምሳሌ ኤንቱንካኔ የሚለው ይሄኛው ቃል እዚህ አውድ ውስጥ ምን ይሰራል ነው ጉዳዩ ሌላ ቦታ ኤንቱንካኔ ብሎ ሊገባ ይችላል እዚህ ጋር ኤንቱንካኔ ነው የሚለው ይሄ ቃል ምን ይሰራል እዚህ ጋር በነል አውዱ ነው አውዱ ምን ይያለ ነው የሚለው ነው ከአውዱ አንጻር ይያወራ ያለው ካህናት ሞተዋል ካህናት የሚሞቱ ስለሆኑ አገልግሎታቸው አይቀጥልም ነው አገልግሎታቸው አይቀጥልም እርሱ ግን የማይሞት ስለሆነ ወይም ሞትን ድል አድርጎ ስለተነሳ ዘላለማዊ ስለሆነ አገልግሎቱ ይቀጥላል ነው ይያለ ነው ያለው ይሄ አገልግሎቱ አንዱ ሊቀ ክህነቱ ነው ይሄ ሊቀ ክህነቱ አገልግሎት ውስጥ ምንን ያካትታል ስለዚህ ስለእነርሱ የማለደ ሁልጊዜ በህይወት ስለሚኖር ስለእነርሱ የማለደ ሁልጊዜ በህይወት ስለሚኖር ይሄ ነው የግሪኩ ትርጓሜ ፓንቶቴዞን ኤስቶ ኤንቱ ካኔ ኡፐር አውቶን ነው የሚለው በህይወት የሚኖርበት ምክንያት ስለእነርሱ እየማለደ በህይወት የሚኖረው ስለእነርሱ እየማለደ ነው የሚለው ስለዚህ ስለእነርሱ እየማለደ በህይወት ይኖራል ስለዚህ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል በምኑ በኩል በመንገዱ በኩል በእርሱ በኩል ነው የሚመጡት ምን ያደረገ እየማለደ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላል ይላል ስለዚህ መጽሐፍ ቅዱስ ይሄንን ነው የሚያሳየን የእንግሊዘኛውንም የግሪኩንም ሁሉንም በታዩዋቸው ይሄን ሐሳብ ነው የሚተርኩት ኢየሱስ ክርስቶስ ዘወትር ስለኛ ያማልዳል ይሄ ስንል ይለምናል ጎንበስ ቀና ይላል ይነሳል ይወድቃል ይያለን አይደለም ነገር ግን ኃጢያተኛው ግን አሁንም ወደ እግዚአብሔር ሲመጣ የመታረቂያ መንገዱ ኢየሱስ ነው ኢየሱስ ክርስቶስ ደግሞ አንዴ ባፈሰሰው ደሙ ትኩስ ስለሆነ አንዴ የዛሬ 2000 ዓመት አፍስሶት በቃ ያ እዛ ጋር ያበቃ ሳይሆን ደሙ ትኩስ ስለሆነ ዛሬም ስለኛ ሊያማልድ ዘወትር በህይወት ይኖራል ማለት የሙት ደም አይደለም የኢየሱስ ደም ሕያው ነው ሕያው ስለሆነ ይሄ ሕያው ደም ዛሬም የማስታረቅ አቅም አለው ያንንም ማስታረቅ ነው አሁንም የማስታረቅ አቅም አለው ደሙ ይሄንን ነው የምንለው ጸጋ ይብዛላችሁ ብሩክዬ ጥቅድም ጥያቄህን ስላፈንኩኝና ጣልቃ ስለገባሁ ምህረት አርግልኝ ብዙ ስለቆየህ ስለደከመህም ላሳርፈ ብዬ ነው ወዳችኋለሁ ሁላችሁን ተባረኩ ልደቴን በጣም ነው ወደ ያቃል እንዴ አይነት ሰላማዊ ይተቃለል ሀኔል ምልጃና ማስታረቅ አንድ ነው ይያልከ ነው እኔ ስላጠቃለልኩት አንተ የኔን ባታጠቃለለው ጥሩ ነው አይ ይሄ ርስ ነገራችን ላይ ሀኔዬ ነገና ከነጎዳ ነገ ኦር ከነጎዳ በዚህ መልኩ በአሁን ይሄ ብዙ አልተለመደም እንደዚህ አይነት ሐሳብ በቃ ይሄ በፍቅር ነው በመማማር የሳቅን ብስጭት የለውምና ይሄ ነገር ቢቀጥል አሁን ድካም ስላለ ቢያድግልኝም ማጠቃለያ ከሰጡ በኋላ አዲስ ሐሳብ እንዳልቀበል እኔም ትንሽ ልረፍ ግን እቀጥላለሁ ይሄንን ነገር እናልባት ጌታ ከረዳኝ አልፎ አልፎ እንደዚህ እየገባው ነፃ መድረክ ይሆናል እኔ ሐሳብ አልሰጥም እንደዚሁ እናንተ በደንብ ታወራላችሁ ጌታ ይባርካችሁ ወዳጃችኋለሁ ሀንዬ ስለመጣ ደስ ብሎኛል ብሩኬ ካሳውን ቢያድግልኝ ሁላችሁም ተባረኩ ለማለት ነው ብሩኬ ሐሳብ አለ አይ በቃ ተባረክ ኪራዬ ሀኑዬ እጅ በጣም ወዳለሁ ያው ከኔ ተሻለ ስለምጠይቅ
ደስ ብሎኝ ነው ሰማችሁ የነበረው። ተባረኩልኝ ቅዱሳን ክርስቲያን ወንድሞቼ፣ እወዳችኋለሁ። ታንክ ዩ ኪራዬ፣ እንወዳለን። እግዚአብሔር ከእናንተ ጋር ይሁን። ቻው። አሜን። ተባረክ ሀኒዬ። እንግዲህ እንቅልፌ ናችሁኛል። በሉ ደህና ደሩ። ግን ትላለህ እንዴ ገስት ገብተህ ልተኛ ነው እንዴ? በቃ ደህና ደርሽ። እኔ እኮ በግድ ነው ያስገባህኝ ኪራዬ። እኔ በዚህ ሰዓት ማለት በቃ ምተኛበት ሰዓት ነበረና ተው። በቃ በቃ ይቅርታ ይቅርታ። በቃ ያስገባህኝ። ተባረኩ። ግን ወዳለ እሺ፣ እሺ፣ እሺ። የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ አብራችን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።